اور يتيفوزنت سرا من سرا كونا ب سناترا نجرون انتن سنارك كتبلن عندون سابورت النارك قد that's not the solution يا نجرون يا بابا سنالنا قبطوا اتوا اني مفاراو جن اني مفاراو لنقراجو يا مجمرم بتام نجرون على انتن دارك يوتش هايلوتش انفولف ارغو ኢትዮጵያ ውስጥ ዲቪዥን ለመፍጠር የሚንቀሳቀሱ የውጭ ኃይሎች ሊኖሩ ይችላሉ አሉ በያምናለሁ ይሄን ግን ኢትዮጵያ ውስጥ ያሉት የእስልምና ሃይማኖት ተከታዮች ይሄንን ነገር ወገኖቼ አውቀውት ይሄ የኛ የራሳችን ችግር ነው እኛ ራሳችን መፍታት አለብን ብለው በሁለቱም በኩል መነጋገር አለባቸው የሚል እምነት ነው ያለኝ ወገኖቼ አንድ ነገር ግን አለ اني اباتاچن يا مسلم ريليجن فادر شيخ نور امام جن اندزي عينت نجر بندزي عينت نجر سيجدلوا كلاتنم مقاوم عليه مكناتم غديا ايت كرايم نو كرايم نو كريمنالين سابورت مارك راساچن اندايركت يانن برغيت اميفصم انديفيديوال under no circumstance support ማረግ አይኖርብንም ወገኖች ከሁለቱም ሳይድ ነው አንደኛውን ካንዱ ሳይድ መግደል ከጀመረ አንደኛው ካንደኛውን መግደል ከጀመረ ነገሩ እየተባባሰ ነው የሚመጣው this has to stop ልዩነት ሊኖር ይችላል ልዩነቱን ግን ሁለቱም ቁጭ ብለው ተነጋግረው ሊፈቱት ይገባል ነው የውጭ ኃይል ኢንፍሉዌንስ ያረጋቸው ዶላር ሳይገባ ገብቷቸዋል ከማሃ ችግሩ መሰላችሁ አንድ ሀገር ውስጥ ነው የምንኖረው እኛ ኢትዮጵያውያን ነን እኛ የሳውዲ ዜጎች አይደለንም የኢጅፕት ዜጎች አይደለንም ገብቷቸዋል ኢትዮጵያውያን ነን ኢትዮጵያ ደግሞ የራሳችንን ችግር ደግሞ እኛ ራሳችን መፍታት ይኖርብናል እና ወገኖቼ ሳይድ በመንወስት ቲፎዞነት በመናረግበት ጊዜ እየጎዳ ነው ኢንዳይሬክትሊ ኢትዮጵያን ነው መንጎዳው ገብቷቸዋል አገራችንን ነው መንጎዳው እና ይሄንን ለናይ ይገባል ለማለት ፈልጌ ነው እኔ ብዙም ዕቀት የለኝም እነቱን ልንገራችሁ በዚህ ጥላይ ብዙም ቁጭ ብዬ ማራለሁ አዳምጣለሁ ሁለቱንም ሳይድ ግን መወነጃጀል አይደለም ምክንያቱም እንዲሰርታቸዋል አይደለም መጀመሪያ ችግሩ ምንድን ነው ይሄ ችግር ሊፈታ ይችላል አይችልም ገብቷቸዋል እና ኦፍ ኮርስ እኔ እኮ አለኝ አይደለም ግን አይ ካን አንደርስታንድ ከተከታተልኩና ካዳመጥኩ ግን ችግሩ ምን ቦታ ላይ እንዳለ ግን ማወቅ እንችላለን ይሄንን አይ ካን ሁላችንም ማረግ ያለብን ይሄ ይመስለኛል ሲቪላይዝድ በሆነ ማነር ዲስከስ እናድርግ ገብቷቸዋል ሲቪላይዝድ በሆነ ምክንያቱም ይሄ ኢትዮጵያ ውስጥ ያለ ችግር ነው እናዳምጥ ካዳመጥን በኋላ ምክር መንሰጣቸው ምክር ካለ ምክር እንጂ ቲፎዞን እዚ አሁን ፓልቶኩስ በጣም የተለመደ ነገር ቲፎዞ ነው እና ይሄ ብልግና ነው መቅረት አለበት ኢዛና ወንድሜ በጣም ጥሩ አድርጎ ገልጾታል አርሊየር እኔ በዛ ላይ መጨመር አልፈልግም ኢዛና ይሄ ማይኮን ያዝና አንዴ ነገሩን ወዴት እንደምንሄድ ሁላችንም አይ ቲንክ በዚ ዙሪያ ላይ የምትሰጡትን ሐሳብ እንቀበላለን ኢዛና ማይኮን ያዘው ወገን እሺ ሰማል? የሚሰማ ከሆነ ሰማል? ኦኬ በመጀመሪያ ደረጃ በኔ በጣም እናመሰግናለን አንድ ቅድም አልሃቢብ ወይም ደግሞ አልሃበሽ አለ አንድ ነገር ማወቅ ያለብህ እኔም ሆንኩ በኔ ከሌላው ህብረተሰብ እዚህ ውስጥ ካለው አድሚን የተሻልን ወይም ደግሞ የዚህሩም የበላዮች አይደለንም እዚህሩም ውስጥ በሙሉ የሚታደም ኢትዮጵያዊ የዚህሩም አባል ሁሉ ከኔ ከበኔ እኩል ነው የተለየ ነገር የለንም ይሄ የዚህ አይነት አካሄድ የሚጠቅመን ነገር አይደለም ህብረተሰቡ ነው ወሳኙ እዚህ ውስጥ ያለው ብዙዎቹ አድሚኖች የዲያስፖራ አድሚኖች ከኛ ያነሰ ምንም ነገር የላቸውም ጠቅላላ እዚህ ውስጥ ያሉት በሙሉ በእኩልነት በወንድማማችነትና በኢትዮጵያዊነት አብረን የምንሰራ ሰዎች
ይሄን በደንብ ምንም እኛ የሚያገባር ነገር የለም ከነሱ ውጪ ምን ሆኖ ነገር የለም እኔም በኔ የበላይነት ወይ ምናምን የሚባል ነገር ምንም ነገር የለም ታዳሚውም እኛ እዚህ እንዳይረበሽ በአግባቡ ሰዎች እንዲናገሩ በተቻለ አቅም ይሄን ጉዳይ በተለያየ ሁኔታ እናረጋለን እንጂ በተቻለ አቅም እንደዚህ የበላይነት የለም ከዛ በተረፈ ግን ይኸውልህ አሊ ለታስበው የሚገባው እኛ ሙስሊሞች ከየትኛው ማቅጣጫ ሆን ከየትኛው ማቅጣጫ እንደ ኢትዮጵያዊነታቸው እናከብራቸዋለን አንድ ሙስሊም ሆኖ የተለየ አስተሳሰብና አመለካከት ካለው ሊከበር ይገባዋል ይሄኛውም ሊከበር ከአንድኛው ወገን ሆነን አካኪ ዘራፍ የምንልበት ነገር የለም ነገር ግን የሰው ህይወት የሚያጠፋ ማንኛውም ሰው በሰው ላይ ሰብአዊነት በጎደለው ሁኔታ የሚያደርግ ሰው እኛ እናወግዛለን ይሄ ነገር ነገ ከነቆዳ አልፎ ተርፎ ወደ ሌላ ወገንም ይባዛና አገራችን ላይ ችግር እንዳያመጣ እንደናንተ አይነት ወጣቶች እንደ አይነት አስተሳሰብ አመለካከት ያላቸው የሌሎቹንም አስተሳሰብና አመለካከት መቀበል መቻል አለ ምክንያቱም ያንተን አስተሳሰብ ልክ እዚህ ጋር ተቀበሉኝ እንደምትለው ሁሉ አንተም የነሱን አስተሳሰብና አመለካከት ልትቀበልና ልታከብራቸው ይገባል ከዛ በተረፈ በሀገራችን ላይ የሚመጣው አስተሳሰብና አመለካከት ነገ ይፈታል ማክረሩ የሚጠቅም ነገር አይደለም መንገድ መፈለግ ነው በኋላ ከተጠፋፉ በኋላ ይቅርታ የሚጠቅም ነገር አይደለም እና ስለዚህ እንደዚህ አይነቶቹን ሁኔታዎችን ስናያቸው ስንመለከታቸው በአብዛኛው በተለይ በአውሮፓ በአሜሪካ የሚኖሩት አንዳንዶች ክርስቲያን መጥፋት አለበት እነዚህ ሰዎች መገደል መረሸን አለባቸው ኢትዮጵያ ደም በደም አለባት የሚለውን ከፈለክ ልናሰማ እንችላለን እነዚህ ነው አንተ ልታስወግዳቸው የሚገቡ እንደነዚህ አይነት አካሄዶችን ነው ሊያስፈሩ የሚገቡት እንዲህ አይነት አካሄዶችን አቁሙ ብላችሁ ልታወግዙ ይገባል እንዲህም ሸክን የገደለ ሰው ልታወግዙ ይገባል በአስተሳሰባቸው ከኛ ቢለዩ በሰባ አመታቸው ግን ሊገደሉ አይገባም ብላችሁ ልትቆሙ ይገባል እኒኮ የእናንተ አባት ናቸው የኛ አባት ናቸው ኢትዮጵያዊ ናቸው ስለዚህ እንደ ህሊና አንተ አባትህ በዚህ ባላችሁ አስተሳሰብ ቢገደሉብህ ምን ታስባለህ ኦኬ ምን ታስባለህ ግደልም ማን አሉባልታ አይደለም ባል አቦ እኔ ምነግርህ ኪዳነ ብረትን እናቀጣጥላት ብለው ሲናገሩ ይሄ ሁሉ ህዝብ ባለበት ቦታ ላይ ውሸት አይደለም የተቀዳ የተቀመጠ ነው በደንብ አስብ አሉባልታ ይታዘቡኛል እዚህ ያሉት ሙስሊሞች ቢናደዱም የፈለገ ነገር የተለየ አስተሳሰብ ቢኖራቸው ይሄን የተናገረውን ሰው እኮ 4-5 ጊዜ ተሰምቷል ባል አባይ ስለዚህ እንዲህ አይነቶቹን ሁኔታዎች አግባብነት የላቸውም ሊወገዙ ይገባል ስለዚህ በአጠቃላይ የምናየው ወንድሜ እኔ ዛሬም ነገም በዛች ባገራችን ላይ ሙስሊም ወንድሞቻችን ይቅርታ ተጠያይቀው ተከባብረው እንደማንኛውም ኢትዮጵያ በኢትዮጵያ ላይ ሰላም ናስፈነው በጋራ እንዲኖሩ አገራችን ኢትዮጵያ ላይ ያለንን ጥቅም በጋራ እንድንካፈል አንዱ አንዱን እንዲያከፍረው የኛ ምኞት ነው አይ ቲንክ የሁሉም ኢትዮጵያዊ ምኞት ነው ብለን ተስፋ እናደርጋለን ስለዚህ እንዲህ አይነቶቹ ነገሮች በተቻለ አቅም እንከባበር ሐሳብን ግን ለመስማት ሁሉ ጊዜ ዝግጁ ነን ያንተ ሐሳብ አይደለም የሌሎች ሐሳቦች አይደለም ሳንሰዳደብ ጥፋታችን የት ጋር ነው ያንተ ሃይማኖት ከኔ ቀድማል ያንተ ሃይማኖት ከኔ በኋላ ነው የመጣው ያንተ ሃይማኖት የተሻለ ነው የኔ ሃይማኖት የተሻለ ሳይሆን በደንብ መነጋገርና መፍትሄ ማግኘት የሚቻለው ደግሞ ወጣቱ መነጋገር አለበት እምነት ያለው መነጋገር አለበት ስህተት ካለ ደግሞ ስህተቶች ደግሞ ሊታረሙ ይችላሉ የሚል እምነትን አስተሳሰብ ስላለኝ ወንድማችን ዌልካም ሩማችን በደንብ ማንኛውንም ያስተናግዳል ነገር ግን ሐሳብን በሚተዋዩበት ሰዓት ለምሳሌ እና አሚር አሉ እና አራዶም አሉ እና ሃንኬሉ አሉ ሌሎችም አሉ ከነዚህ ወንድሞቻችሁ ጋር ዴቪት እንድታደርጉ በዚህ ቦታ ላይ እንድትወያዩኛ ዴቪት እንድታደርጉ እንፈቅዳለን ምንም ጥያቄ የለም ቀስ ብላችሁ ተከባብራችሁ ከህግና ከስርዓት ውጪ ሆነውን ግን እኛ በምንም ምጣምር በመካከለ ላይ ገብተን ላንዱ ቆመን ይሄ ነው እኛ ምን ቆመው የትጋ ነው ብላችሁ ብትሉን ኢትዮጵያን እናፈርሳለን ኢትዮጵያን አንፈልግም ኢትዮጵያ የምትባል ሀገር የለችም እኛ ኢትዮጵያን አይደለንም ኢትዮጵያ በሌላ ነገር መሆን አለባት የሚል የዛን ሰዓት እንለያያለን በዚህ ሰዓት እንለያያ ምክንያቱም እኛ ምን ቆመው ለኢትዮጵያና ለኢትዮጵያ ህዝብ ነው ያ የኢትዮጵያ ህዝብ ደግሞ ሙስሊሙም ክርስቲያኑም በጋራ ሆኖ ያችን አገር እምነቱ የግል ይሆናል አገር ግን የጋራ ነው ስለዚህ በአገራችን ላይ ለሚመጣ ነገር ነገ ከነጎራ ቤተሰቦቻችን ላይ ስለሚመጣ ይሄንን በጋራ ልንጀምር እስኪ እንደው አሊባባ በኋላ እጅት ይዛለብ እየተስፋ አደርጋለሁ ስትይዝ እስኪ የኝህን ገዳይ እስኪ አውግዝልን
إني يتجدلو تعبتها تني سبع أمتن إسكي قدايون أوجز اللي عنده ونتهنيا بونت كونغ إيهن يتجدلات شون إنزين يفسموتن أوجز اللي إيهن يمتادرج كهونة أنا بتأمل لك أكبرو تالي أنا ندوب لانته إسكي إيهن ندو أنت بالمنت كهونة وطعنا إسكي إيهن يتجدلات شون لفرديك إيه يتجدلات شو يا سلامني ما يفلق إيه ليلا نوبلا إسكي بزيلاي እንደዚህ አይነቱ ነገር ብታደርግ እኔ የተሻለ ነገር ይመስለኛል ከዛ በተረፈ ሙሉ ባንሄድበት የተሻለ ነው ለገሰ ማይክ ይያለ ነው ለለገሰ ማይክ ስጡት ይያሉ ነው ለገሰ ግን ሰው በጣም እጃውቷል ጎበዝ በተራችን ብንሄድ አይሻልም ካሁን በኋላ ኦኬ በተራችን እንሂድ በቃ ኦኬ በተራን እንሂድ ፒፕልሰን ማይኩን በቀጥታ ላንተ ለቀቀለው ወገኔ ከዚህ በኋላ ተራችን እየጠበቅን ባይሆን ደቂቃ እናያዝ دقيقة نازنا، أوكي، لا دقيقة نازنا، كيتو بأسلونا علي، أو نو، يكر أوكي، أمير، عند مروت نانته، يا عند ما يكون منو يمر رجاله، يمي مر عدانا نو، evidence لال، دك ماي evidence على قبائن، أوكي، بيني منو ميمره، ما يكون أوكي عدان. አንዳን ዳሳዩኝስ ሶሪ ዳግማዊ ምንም አልተወያየንም ስለዚህ ወደ ሳንወያይ ምንም ነገር ወደ ኤቪደንስ የሚለው ነገር እንዴት ነው መንገባው ምንም ውይይት እኮ አልጀመርንም ገና አልተጀመረም ኤቪደንስ እንዴት ነው መጀመሪያ ሳንነጋገር ነው እንደ ኤቪደንስ ኮርት ትሄዳላችሁ ኮርት ስትሄዱ እንዴት ነው አትነጋገሩም እንዴ እና አሊዮን ሃውት good call them evidence are in blachuro ndi majemara hearing mi bal neger allena ali ondimi maikun yazna yenyin abat sheikh nur imam gaday izana ansitotal baza lay majemara yemtilaw neger kale kante nisma ke etiopia silone login yemiyaregaw wogenochi connectionu yegeza no login yemiyaregawna ቀድሚያ መንሰጠው ለዛ ሪዝን ነው ምክንያቱም ሂስ ፔን ማኒ እናንተ አሊ ነው አሊ ማይኩን ያዘው ከዛ ፒፕልሳን እንቀጥላለን ኤቪደንስ አለን የምትሉ ሰዎች ዲቤቱን ስንጀምር ኤቪደንሱን ይዛችሁ ትቀርባላችሁ ማይክ ፍሪ ይሰማል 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 ኦኬ ታንክ ዩ ቤኒ ሶሪ እኔ ኮኔክሽኑ ይቆራረጣል ኮኔክሽኑ ይቆራረጣልና ለሰከንዶች ውስጥ ተቋርጦብኝ ነበር አሁንም ጽሁፉ ላይ ነው ስሜን ሳይሆን እንጂ አላቀም ነበር ምን እንዳልከኝ እና ያው ለምን እንደፈለከኝ ንገረኝና እንትልባል አልሰማው ስለግድያው እንትን ቀደም እንትን ያለው ነው ኢዛና ያለው ነው ኢዛና ቀደም ያለው አሚር አይዞ ጻፍልኝ ቤኒ አሊዮን ድሜ ይሰማል ይሰማል ያየ ነው ላቪዮን ይሰማን ዶንስቲ አንዳንድ ኢዛና ያነሳው ነገር ነበር እና ስለኚ አባት የተገደሉትን ምን ትላለ ነበር ያልኩ ቀላል ኦ ዲስኮኔክትድ ሆነዋል አይ ቲንክ በጽሁፍ ኦሬዲ ተናግሯል አሊ አሁን እስቲ ይሰማን ዶንስቲ አንዳንድ አንዳንድ አሳይ ችግር ከኢትዮጵያ ነው ሎጊን የሚያረጋውና ችግር አይ ቲንክ ያለበት ይመስለኛል አሊ አንዳንድ ኦኬ ማይኩን ያዝና እየሰማኝ ከሆነ
በእኚ አባታችን ሼክ ኑር ኢማም የደረሰውን እስቲ ትንሽ በዛ ላይ ኮመንት ስጥ። እሺ ኦኬ አሁን ሰምቻለሁ በእኔ ያልከኝ ቀድም ኢዛና የጠየቀኝን ጥያቄ ነው ግን ይስማል ይስማል ኦኬ እንግዲህ ምንድነው እኔ የሰውየውን ጉዳይ ከሰማሁኝ ሁለት ቀን ሆነኝ እና በቴሌቪዥን ደግሞ ያው ትላንት ገዳዮቹ ተገኙ ምናምን ተብሎ ፎቶ ተለጥፎ ነበር። ገዳዮቹ ተገኙ አንዱ ከአዲስ አበባ ወደ ወሎ ማለት ነው። ሲሄድ ተያዘ እንትን ብሎ ነበር አቀርቦ ነበር ትላንት በቴሌቪዥን እንረጋጋ እንጂ እንረጋጋ አውግዝ ምናምን ብላችሁ እንትናት አትበሉ። እየተናገርከኝ እኮ ነው ያለው። ጥያቄን ሰማሁኝ አይደል እንዴ? ይበቃል። እና ምንድነው ወንድሜ ቤኒ ምን አለ መሰለ በመጀመሪያ ደረጃ አርብ ዕለት ተቃውሞ ነበር ብያለሁ። ከተቃውሞ ውስጥ ብዙ የሚነገሩ ነገሮች ነበሩ። ለምሳሌ የታሰሩት ይፈቱ፣ በሀገራችን ሰላም አጣን፣ ህገ መንግስቱ ይከበር፣ ወዘተርፈ የሚባሉ ነጥቦች አሉ። ከነሱ ውስጥ አንዱ የሰውየው ጉዳይ አለ። አሁን የሞቱት የተባሉት የእሳቸው ጉዳይ አለ። እና ምንድነው በጣም ይገርማል። ይሄንን እኮ ነው እያለን እኮ ያለ ነው ልንነጋገር ልንወያይ ነው የመጣ ነው ወይስ እርስ በርሳችን የምንፈልገው ነው? የኛ እኮ ትልቁ ችግሩ እኮ አቤት እሺ ትንሽ ቆይ በጣም አዎ የኛ ትልቁ ችግር የምንፈልገውን ነገር ብቻ ነው መስማት የምንፈልገው። አንደኛችን የራሳችን ሳይድ አለን፣ ሌላችን ደግሞ የራሳችን ሳይድ አለ። እና ፕሊዝ በሰለጠነ መልኩ ብንሄድ ልንግባባ ምንችል ከሆነ ደግሞ ይሰማል። በጣም ይሰማል። በጣም ይቅርታ፣ ወደ ውይይታችን እንሂድ። የኔ ወንድም፣ አንተ ለሞቱት ሰው ምንም አይነት ርህራሄ የለም። ሶሪ፣ ምንም አንተ እውነት የምታምንበት ከሆነ እኚህን ሰው ኖ በፍጹም። ምክንያቱም በቃ ይሄ ተልእኮ ነው። እኚህን ሰው አይ እንደዚህ ተብሏል ይሄ አይነት ነገር ትክክል አይደለም። እኛ ከማንም ከምንም ሆነን አይደለም እኚህን ሰው በዚህ በአለው ሁኔታ ላይ እንደዚህ ብላችሁ ካላችሁ እኔ አም ሶሪ በቃ እኔ ለቅቄ እወጣለሁ። እንደዚህ አይነት ነገር ታንክ ዩ አልፈልግም። እጅግ የሚያሳዝን ነገር ነው፣ ምክንያቱም አስፈላጊ አይደለም። ይቅርታ አድርጉልኝ እኔ ምክንያቱም ይሄ ሌላ ተልእኮ ያለው እንጂ ይሰማችኋል? ይሰማል? አንድ አሳዩኝ። ወንድማችን አለ አሊ፣ ወንድማችን ኦኬ አለ ይዛና ያለ ኦኬ። እኚህ አባት ናቸው የሰባ አመት እና እኚህ ሰውዬ እንዴት ነው የኢትዮጵያዊነት ባህል አለን ወገን እና እስቲ ማይኩን ያዝና እናዳምጥ። ራሽ ማረግ ስላልፈለግኩ ብቻ ነው። ግማሾቻችሁ አይ ቲንክ ነገሩ ወዴት እየሄድን እንዳለን አንደርስታንድ ያደረጋችሁ ይመስለኛል። እና ማይክ ያዝና ጨርስ። ከዛ ሃንኬሎን
እድል እሰጣለሁ። ማይክ ያዝና ጨርስ። ኦኬ ቴንክ ዩ ቴንክ ዩ ወንድሜ ቤኒ። ግን ኢዛና ግን በጣም ነው ማዝነው በእውነቱ በጣም ነው ማዝነው። ወዲያውኑ ዲፋይንድ አድርገህ ስም ለጠፍክብኝ በጣም ነው የሚያሳዝነው። ሶሪ ኤኒዌይስ ግን ምንድነው እኔ እኮ ያልኩት እኮ ወንድሜ ኢዛና እዚህ የሚጻፈው ነገር እይ፣ እኔ ማይክ ሲይዝ ምንድነው የኔን ኑዛዜ ነው እንዴ የምትፈልጉት? የኔን ኑዛዜ ነው የምትፈልጉት? ነገር ግን እዚህ የሚጻፈው ነገርች እየው ተገቢ አይደለም እኮ ነው የምለው፣ ተገቢ አይደለም። ስለዚህ እኔ እየተናገርኩኝ ያለሁት ያለውን ነገር እየተናገርኩኝ ያለሁት ልጨርስ። ከጨረስኩኝ በኋላ የራስህን ዲሳይድ ታደርጋለህ፣ ውሳኔ ትወስናለህ። ስለዚህ እኔ ምንድነው ያልኩት ይሄንን ነገር የሰማሁት ሁለት ቀን ነው ብያለሁ። አይ ቲንክ ነገሩም ደግሞ ምን ያህል ቀን እንደሆነ አላውቅም፣ ያን ያህል ብዙ ቀንም አይደለም ነገሩ ዜናው ከተሰማ ማለት ነው። እና በትላንቱ የተቃውሞ ታይም ላይ ከነበሩት መፈክሮች ውስጥ አንዱ የሰውየው ጉዳይ አለበት እና ምንድነው ራሱ ገሎ ሰውን ገደላችሁ ይላል የሚል ነገር ነው ያለው። እና ሰው የሚያምነው ምንድነው መንግስት እንደገደላቸው ነው የሚያምነው ሰው። ኦኬ አይ ቲንክ ወዴት ይሄድ እንደሆነ ግራ በቃ አሁን ግልጽ ነው። እናንተ ነገሩን እንድትፈርዱ ነው። ሃንኬሎ ወንድሜ ማይኩን አንዴ አንዳንዴ አስዩም ባናረግና ይሄ ሌላ ራሱ ይሄ ሌላ አዲስ ኮንስፒሬሲ ቲዮሪ ነው እና ስለዛ እንወያያለን። ሃንኬሎ ማይኩን ያዘው። ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ይሰማል። እንዴት ነህ? አሁን የተናገርከውን ወንድሜ ሁላችሁም እንዴት ናችሁ? ሰላም ናችሁ ወይ? ከላይ እስከ ታች እኔ በጉዳዩ እንደው አንድ ማለት የምፈልገው ነገር አለ። ይሄ ጉዳይ በአጠቃላዩ ማለት ሰውየው ተገደሉ for any reason ተገደሉ፣ መገደላቸውን ማውገዝ አለብን። ማንም ሰው በሀገሩ መገደል የለበትም። ለምንድን ነው የሚገደለው? ይሄንን ነው ቀላል ነገር ነው እኮ to say it is very simple። ማንም ይግደለው ማንም። አሁን ገዳዩ ማን ነው ምናምን ማን ነው እሱ የፍርድ ቤት ጥያቄ፣ ፍርድ ቤት የሚደርስበት ጉዳይ ነው። ግን በሰውየው ላይ የተፈጸመው ነገር በፍጹም ልንቀበለው የማይገባ ትልቅ ወንጀል ነው። ይህ ወንጀል ደግሞ መጋለጥ አለበት። ገዳዩ ማን ነው? እሱ በኋላ ህግ በሀገሪቷ ውስጥ መንግስት አለ፣ ያንን የሚያስከብር ወገን አለ። አሁን የእሳቸው ፍርድ ይሄ ገዳዮቹ እንዲገኙ ከፍተኛ ጥረት መደረግ አለበት፣ ህዝቡ ሁሉ መተባበር አለበት። እዚህ ላይ ምንም ጥያቄ የሚያስፈልገው አይመስልኝም። ወንጀል ትንሽ ነው ትልቅ ነው የሚባል ታሪክ የለም። ሰውየው ተገድሏል። መግደል ወንጀል ነው፣ ኃጢአትም ነው። ናት ወንድ ወንጀል ብቻም አይደለም። እኔ በጣም እኮ የሚያሳፍር ነገር እኮ ነው። ሰውየው ከተገደሉ የእሳቸው መገደላቸው ልክ አይደለም፣ ይሄ ወንጀል ነው ብለን መናገር አለብን ሁላችንም። ግን በዚህ መልኩ ደግሞ ተነስተን ህግ ሊተገበር ይገባዋል፣ ወንጀለኞቹ ተፈልገው ፍርዳቸውን ሊያገኙ ይገባል። በዚህ ምክንያት ግን ተነስተን ኔም ኮሊንግ መቆም አለበት ነው የሚለው። We don't have to call names. እከሌ ነው፣ ከበደ ነው፣ አየለ ነው፣ በለጠ ነው፣ ይሄ ኢንዲቪጁዋል ነው፣ በዚህ በኩል ያለው ነው። እሱ አይደለም መፍትሄውን የሚያመጣው። መፍትሄ የሚያመጣው እነዛ አደረጉ የሚባሉት ኢንዲቪጁዋል ግሩፕም ይሆኑ ኢንዲቪጁዋልም ይሆን ለህግ መቅረብ ሲችሉ ብቻ ነው። ያ ለህግ እንዲቀርቡ የሁላችንም ጩኸት መሆን አለበት። የሁላችንም ይሄንን መጠየቅ አለብን ነው። እኔ አሁንም እኛ መጠየቅ ያለብን እንደዚህ አይነት ወንጀል ወደፊትም እንዳይፈጸምብን በሀገራችን ውስጥ ማንም ሰው ባለው አመለካከት ወይም ባለው የሃይማኖትም ይሁን የፖለቲካ በማንኛውም ሁኔታ በአመለካከቱ ሰው ማርጂናላይዝ እንዳይደረግ እንዳይገደል ነው ጥረት ማድረግ ያለብን።
لفتح لما قوم يالبن إنه بمان نيوم إنه كو بطان نيجرم كونو وانجلنيان سوراسون كون اندازي لقدلا يقبوم if somebody is مانت وانجلنيان تبلو يمي تاوك باق بابون كون بينورون كون بزي مالكو مقدلو كو يالبتم لما دلو مقدلو فرد كون باقري تاوست يهج بروسسال بيتي نيوم وقن يهج بروسسون تكتلو عندسو مدرق يالبتنو جمي درقو زم تبلو اندي إنما ما نمسو ما هو جزال بيت إيه بوتا يكلينه وكبرينه يزي جروب تكتاينه يزي بكون انتنا ميبال نجاريل قديا كل جزء ما هو جزال بيت بتبتن كل جزء ما هو جزال بيت ببتبت يميجين سلام يلم بنججر بديمقراطية أكاهد بتشارو سلام يميجين يمتنا أول وجن بنقدر على اللي متشارسو بموايات من شجرن مفتاح مثله. سلزي عونم بيون. جدارس كالتاوك أدرس. إني عونم لنيلو شو جنوش من نجار مفلكو. مالت ينو. يتوسنن جروب مطلات بقلاتين مثلاً. يتوسنن جروب مودة بقلاتين مثلاً. نجارين وده public sin maker. تككلين يا جنا. يال تاوك النجار إند تاوك النجار. أدرجن إند مسكرين نتمنى كرب. نمسالة يقدر أشوف وجن. جنا يفرتيرة تأسفل قوان. بزاف بفرتيرة تويست. ما نبدأ قدر أشوف قلصونا. جن مقدلو درجيتو تلك وانجر مونون. بعارا نامنا. تلك وانجر. سويو تقلوان. إيه إندو. كاسابال نتم أقوياء بيهون. كاغر أشنم باهال أقوياء سوون. إيش ما قلدي موتوان. بزج بزي شماغل لي مموت كلاتشنم مازن عالبن اندي من دنو ليلاو نغر كرتونو كساتشو غار مسمامات على مسمامات ليلا تاريكم بساتشو عم ملكاكت باستسازباتشو ببولوتيكا امنتاتشو بايمانوت امنتاتشو مامن على مامن مكبل على مكبل ليلا تاريكم يا يقل مبتاتشن نغر جن يتدرقون درقيت جن ماوغز ماني يوم اتيوبياوي نادم إثيوبياي إن درجت يسمى ما نيوم وجن سبعة مرتين يمياكبر وجن إنن ديكا ونجبوا إن أشيء جن من دونه إنيا يمن فلقيه ونجر سكور لما درج يمن تلا وجن كله نجر وتشن أونلاين أن نادرج إن إنن نبتش من نجره مكرياتو ماون الزبوت عليه يكرتار قولي أسير إن ميكس باغ الزبوت عليه سن متى يتلاقي ميكس باغ نمنعه ما هو كأنه شل يزاي مي متى أجندة يتوه كم أبزاني أوصل أجندة أول لما ساكت كلينا أنجل النسانة ياندون وجن مارجناليز ما درجنو المسموه إيه ترى دلنا مارجناليز أن نادرج ما ننم كدم بيني علىونا يارونا كرال إذا أنا يارونا كرال من دين ما هو نعلب جلس ويجت ما درجنل if we know the problem سلب يبرابلو يشجرو مفتوح لما يقدر ما يشجرو ما هو كأسفل كا يشجرو لما يقدر ما هو هيت أسفل كا كتوا أيام مفتوح ناقين يلا لما مفتوح كونه من وعيه بزامر سامتن نمو السنة يلا سلزي باسوسيشن جلت يلا يا بني تاو كوالله كده جلت باسوسيشن إنت زين التاركين نو إنيا الزبوت أدبوكيت من نارجو ما هو نعلبت بلن ما قوم يعلبن لا فتهم لا تقعد دواجن ولا ما قوم علب كذينو هج يكبر يهج جبل عين نتنو إني أنا أكل أدربو ليانورن إنيشلو يقل سبوق جبل عين نتارنلم يبارتي جبل عين نتارنلم يجروب جبل عين نتارنلم إني أنا وهم يهيمانو جبل عين نتارنلم إني أنا أكبابرو بأكل النت يميانورن نو يهج جبل عين نت بيتشان إني أنا مدرب مالو بيني بزوج زين من ناقرونه كجري إنيا يعارا هيمانوت كارلن بزات شاعر وست إثيوبيا وست يالن كونستيتيشن بيتشان عندم يادركن لمس ما ما من نقبابو مس ما ما تين منشلو بزات كونستيتيشن زوريا بيتشان يا بيتشان وينيا مرتين ياستبكو وين يني هيمانوت وين يني لانيو هيمانوت أيدن سلزي ها
ሃይማኖትን ከዚህ አይነት ከዲስከሻችን ውስጥ ማውጣት ነው ያለብን። ሃይማኖቱ ሳይሆን አሁን በጉዳዩ ላይ ሃይማኖት ሊመጣ ይችላል። ሃይማኖት ሲመጣ ግን ጉዳዩን በትክክል ከሁለቱም ወገን ሰምተን ይሄን ነገር እንዴት ነው ከስሜታዊነት ወጥተን ኢሹን በማየት ለዛ ነገር የስ ነው ወይን ይመስላል ብለን መፍረድ አለብን ነው እንጂ እኔ ቀድም እንዳልኩት ግልክ ባይ አሶሲየሽን የለም። መንግስት ወሃቢን ይጠራል መንግስት እናውቃለን አይደለም እንዴ ወሃቢ የሚባል ነገር ይጠራል። ስለዚህ ወሃቢን ስለሚጠላ ወሃቢ ወንጀለኛ ነው ቢል እኔ አንስማማ ይቅርታ አርጉልኝ። እውነቴን ነው የምናገረው ስሙ። ምክንያቱም በሀገሪቷ ውስጥ የበላይ የሆነው ህገ መንግስት አለን። ህገ መንግስት የህገ መንግስት መተግበር ነው እንጂ እዚህ መሻት ያለብን ይሄ ሰውዬ ማህበረ ቅዱሳን ነው ይሄ ሰውዬ ወሃቢ ነው ይሄ ሰውዬ አህባሽ ነው ይሄ ሰውዬ ሰለፊ ነው ኖ ይሄንን እኛ we are not lay ምንድነው lay person lay man ምናምን እንደዚህ አይደለም። እዚህ intellectuals ብዙ ሰዎች አሉ ኩዌሽን የሚያደርጉ ምንድነው የምታወራው ነገር ከምን ተነስተ ነው ትጠየቃለ። ለዛ ጥያቄ መመለስ ነው እንጂ አሁን ቀደም የያስከው በጣም ነው ያዘንኩት አሊ ጉዳዩን ልነግረን ትችላለ ይቅርታ እኔ አሁንም ግልጽ ነው የምነግረው ጉዳዩን ልትነግረን ትችላለ የተጠየቀው እዛና simple question የተደረገው ነገር ወንጀል ነው ወንጀል አይደለም ኮንደም ታረጋዋለ ወይ የተባልከው you got to condemn this kind of problem እንደዚህ አይነት ወንጀል ኮንደም መደረግ አለበት መወገዝ አለበት የትኛው ወገን ነው አንተ ስትፈልግ አባሹን ስትፈልግ ሰላፊውን ስትፈልግ ግን መብት ነው ነገር ግን የሀገሩን መብትና ደም የሀገሩን ህግና ደም አክብረ በዛ መሰረት እየኖርክ መንግስት በአንተ ላይ የሚጭን ነገር ካለ መጫው አለብህ ካንተ ደግሞ አብረን እንጫዋል ይሄ ነው መደረግ ያለበት። በሌላኛው ወገን እንደዛው ነው ማርጂናላይዝ የሚደረጉ ወገኖችን ማርጂናላይዝ እንዳይደረጉ ነው እኛ መጠየቅ ያለብን። እኔ እንደምታውቁት የመንግስት ደጋፊ ነኝ ይቅርታ አርጉልኝ ግን መንግስትን በከፍተኛ ሁኔታ ባሽ አደርጋለሁ። ኖ እኔ እሱን አላውቅም አንከ ዋቢ ነው ገዳዩ በምን አወቀን ፍርድ ቤት አልቀረበ ምን አላለም እኔ እኮ እሱ አይነት ነገር ነው ይቅር እያልኩት ያለሁት እንጂ እንደዛ አትበለኝ ነው እንደዛ አይነት ነገር ለኛ አለ ቤኒ ማይቀበልም ዲኒ ማይቀበልም እዛና ማይቀበልም ብዙ ሰዎች ማይቀበሉዋል ማይዘ ጎንደር አይቀበልም እዚህ ቦታ ላይ የኔ ቃል የለም እንጂ የኔ ቃል አይቀበልም ይሄን ማወራው ነው አይሰራም ይሄ ኤቪደንስ ይመጣል እንጠብቃለን ግን ስፔኩሌት ማድረግ እንችላለን ሰዎች እናገራሉ መልስ ሰጣቸዋል ከዛ ሁኔታ ይታይ ነው ግን አሁንም ቢሆን አልኢብኒ ሀበሻ ያልከው ልጅ የገባው ጥሩ ለመወያየት የምችል ይመስለኛል ነገር ግን ይሄ ወንጀልነቱን ባይት ሰልፍ አክሰፕት ማድረግ ነው ምንድነው ይሄ ትክክል ያልሆነ በሀገራችን ሊደረግ የማይገባው ነገር ነው በፍጹም በህግና በስርዓት መሄድ አለብን እንጂ የምንጠላውን ወገን በፍጹም ማስወገድ የሚባል ነገር ሊኖር አይገባውም። ያንን ኮንደምን ማድረግ የሁሉም ኢትዮጵያዊ ሰላም የሚወድ ወገን ሁሉ እንደዛ ማድረግ አለበት ነው። አመሰግናለሁ ለሰዓቱ። ነበንም ነበሩ እና ዛናም ነበሩ አንዳንዱ እኮ ይገርመኛል በግሉ በቃ ተነስተው እንትን ይሆናል። አመሰግናለሁ ታንክ ዩ ኦኬ ታንክ ዩ አንኬሎ ኢዛና ቤኒ ታንክ ዩ ቪያሎ ወንድሞቻችን አሊ ወንድማችን ጥያቄው ተጠየቀው ቀላል ነበር አንተ ግን ዩ ዋንት ቱ ሜክ አ ፖይንት ለነገሩ አንተ አርስት ስላልሆንክ በአንተ ላይ ዲስከስ አናረግም እንደውም አንዳንድ ሰዎች አንተ ሌሎች ሩሞች ውስጥ የተናገርከው ቮይስ ኤቪደንስ አለ ነው የሚሉት እኛ አንተ ኢሹ አይደለም በአንተ ላይም ዲስከስ ማድረግ ማንፈልግም ነገር ግን ሐሳብክን በመስጠት ደስተኛ ነን ኔክስት ታይምም ና ዲስከስ አድርግ በውይይት ውስጥ ተሳተፍ እኛም ካንተ እንማራለን አንተም ከኛ እንማራለን እና አርስታችን ምንድነው ሽብርተኝነት ነው ሰሌዳው ላይ እንደተጻፈው ሽብርተኝነት ላይ ይሄሩም አቋም ወስዷል አይ ቲንክ ልታርሙኝ ትችላላችሁ ቤኒ ኢዛና ሌሎቻችሁ እኛ የምንለው ይሄሩም ጸረ ሽብርተኛ አቋም አለው ከሽብርተኞች ጋር አይተባበሩ በኢትዮጵያ ላይ ሽብር የሚፈጽሙትን
ለፖለቲካ ዓላማ ይሁን ለሃይማኖት ዓላማ ይሁን ንጹህ ዜጎቻችንን የሚያስፈሩትን ህጋዊ ህገወጥ ግድያ የሚፈጽሙትን አውትራይት እናወግዛቸዋለን they have no place here they have no place anywhere ስለዚህ በዚህ በሃይማኖት መሪ በስድስት ልጆች አባት በሰባ አመት ሽማግሌ የሃይማኖት መቻቻልን ባስተማሩ ላይ የተፈጸመው ግድያ ሽብርተኝነት ነው እናወግዘዋለን ኢትዮጵያን ያለ ፍራት እምነታቸውን ፕራክቲስ ማድረግ ይችላሉ መናገር ይችላሉ መንግስትን መደገፍ ይችላሉ መቃወም ይችላሉ በፈለጉት መንገድ በህጋዊ መንገድ መደራጀት ይችላሉ ይህ ዓለም አቀፍ ጠንቅ ስለሆነ ነው ሽብርተኝነት ሽብርተኝነት መብትን ይገድባል እንቅስቃሴን ይገድባል ኢኮኖሚን ያዳክማል ህዝብን ከህዝብ ያጋጫል በምንም አይነት ሽብርተኝነትን እኛ ለኢትዮጵያ አይጠቅማትም ወንድሜ አሁን አንተ የተናገርከው በአዲስ አበባ ዩኒቨርሲቲ ላይ ኢትዮጵያ የሽብርተኝነት ጥቃት ዓላማ ትሆናለች ምስራቅ አፍሪካ ውስጥ ሽብርተኝነት አለ ኢትዮጵያ ኦልሬዲ ሽብርተኝነትን እየተዋጋች ነው የሽብርተኝነት ጥቃትም አለ ሽብርተኝነት የለም የሚሉት ወንድሞቻችን ሽብርተኝነት ጋር የሚተባበሩ የሚያደፋፍሩ መሆን አለባቸው ብዬ ነው የምገምት ማል አዲስ አበባ ነው ሙስሊሙ ባረክ ሊገደል የነበረው ያ ሽብርተኝነት አይደለም የዚህ ሰውዬ መገደል ይሄ ሽብርተኝነት አይደለም እኛ ነቅተን በሰላም መኖር ስለምንፈልግ እስላሙም ክርስቲያኑም አይሁድም ሌላ ሃይማኖት ያለውም ሃይማኖት የሌለውም ሁላችን በሰላም መኖር ስላለብን ፈጣን የሆነ የመከላከያና የመቆጣጠሪያ መንገድ እንፈልጋለን ስለዚህ በሽብርተኝነት ላይ እናስተምራለን ሽብርተኝነትን እንከላከላለን ሽብርተኝነትን እናወግዛለን ወለም ዘለም ሳንል ስለዚህ አዎ ችግሮች ሊነሱ ይችላሉ በሃይማኖት ጉዳይ ትክክለኛው ጥያቄ መንገድ ምንድን ነው ትክክለኛው መንገድ ወደ ፍርድ ቤት ማቅረብ ነው ኤቪደንስ ማቅረብ ነው ነገር ግን ለአምልኮ የሚሄዱትን ምእመናን በማስገደድ ወይንም ደግሞ ኦርጋናይዝ የሆነ ግሩፕ ሰው ወደ ሃይማኖት ቦታ ነው እንደሚገባ የሚሄድ አምላኩን ለማክበር ነው ለመጸለይ ነው ለማመስገን ነው ለማመጽ አይደለም ኤቭሪ ፍራይዴ ወይንም ደግሞ ቤተክርስቲያን ሄዶ ሰውን ለማነሳሳት አይደለም ነገር ግን ሃይማኖታዊ ያልሆኑ ፖለቲከኞች ሰዎች ለሃይማኖት በሚሄዱበት በትክክል አምልኮ ለመመለስ በሚፈልጉበት ቦታ ላይ ፖለቲካዊ ስራ መስራት ይፈልጋሉ በጣም ኦርጋናይዝድ በሆነ መንገድ በረቀቀ መንገድ ጥቂት ኦርጋናይዝድ የሆኑ ግሩፖች አብዛኛውን ዶሚኔት ያደርጉታል በቁጥርም አይደለም የደሞ ዲሞክራሲ የሚወሰነው በብዙሃን ይወሰን የሚባል ነገርም አይደለም ምክንያቱም ዳይሬክት ዲሞክራሲ አይደለም የሚሰራው ሪፕሬዘንታቲቭ ዲሞክራሲ ነው በየአካባቢው የሚኖሩ ሰዎች የሚወክሏቸው ዲሞክራሲያዊ የሆኑ በዲሞክራሲያዊ መንገድ የተመረጡ ሰዎች አሏቸው ሊደረግ የሚችል ይሄ ደግሞ ኤክስፐርቶችን ጠበብቶችን የተለያየ ሃይማኖቶችን የሚያስተናግድ እንጂ አንዱ ይሄን ያህል ሰው ሰብስቦ ሌላው ያንን ያህል ሰብስቦ በህዝብ ብዛት መታየት አይደለም that is not democracy that's anarchy የአንዱ ሃይማኖት ተከታይ ወይም አንዱ ሴክት ዛሬ ያሰልፋል ሌላው ደግሞ ያሰልፋል ተመልከት የኔ ቁጥር መብዛት ይሄ ምንድነው ለመፋጨት ሬሲፒ አይደለም ስለዚህ የሃይማኖትም ሆነ የጾታም ሆነ ሌላም አይነት የእኩልነት ጥያቄ ካለ በህጉ መሰረት መክሰስና ማስፈረድ መርታት ማስቀየር ይቻላል ስለዚህ ይሄ ሃይማኖታዊ ወይም ፖለቲካ ዓላማን ለማራመድ ሽብር ለመፍጠር የሚደረገው እኔ አውትራይት ሪጀክት ነው ማደርገው ሪጀክት ማድረግ አለብን እና የበለጠ በሽብርተኛ ላይ የበለጠ ጠንከር ያለ አቋም መወሰድ አለበት እምነቱን ከስሩ መነቀል አለበት የሽብርተኝነት እምነት which is እኔ ፖለቲካ ዓላማዬን የሃይማኖት ዓላማዬን ህገወጥ በሆነ መንገድ ሰዎችን በማጥፋት የህዝብን ንብረት በማውደም እምነቴን ሃይማኖቴን ፖለቲካዬን አስፋፋለሁ የሚል ካለ ያ ሽብርተኛ ነው መቆም አለበት በህግ ስር መሆን አለበት አገር የጋራ ነው ሃይማኖት የግል ነው እኔ በዚህ ነው የማምነው ሌላው እንድትል አልገባም እኔ
የሃይማኖት ከዚ መጣ የሃይማኖት ከዚ መጣ ወዘታል እኔ ማንንም ሰው ፈልገው ይመን አክሽኑ ግን ሽብርተኛ ከሆነ እዚ ደስ ነው ኖ ና የኢትዮጵያ መንግስት ለአንድ ሃይማኖት የማያደላ መንግስት መሆኑን እናውቃለን ንገሩና ለዚህ ሃይማኖት ነው የሚያደላ ብሉን አያደላም መንግስትና ሃይማኖት የተነጣጠሉ ናቸው የሃይማኖት ተቃውሞች ራሳቸውን በራሳቸው ማስተዳደር መቻል አለባቸው ይሄ ነው የማውቀው ትክክል ነው ብዬ የማምንበት ይሄ ነው መንግስትና ፖለቲክስና ሃይማኖት መለያየት መቻል አለባቸው እና የፖለቲካው ያመዘነባችሁ ወንድሞቻችንና አያቶቻችን ፖለቲካ ሩም ውስጥ ገብታችሁ ፖለቲካ ፈትፍቱ ሃይማኖትኝነት ያመዘነባችሁ ወንድሞቻችንና አያቶቻችሁ ሃይማኖት ውስጥ ግቡና ሃይማኖትን ፈትፍቱ ያ ሃይማኖት ደግሞ ሃይማኖታችን እንዴት አድርገን እንጠቀምበታለን እንዴት አድርገን የሰማዩን መንግስትን ወርሳለን ነው እንጂ እንዴት አድርገን ሌላውን ከኛ የተለየውን እናጠፋዋለን መሆን የለበትም እና እያየን ያለው እየተማርነው ነገር ምንድነው የተማርነው ነገር ይሄሩም ያባይን መገደብ ይደግፋል ነገር ግን ያባይን መገደብ የሚቃወሙ ሰዎች በቀጥታ መንገድ ሳይሆን የሚመጡብን አባይ ማይገደብ ኢፍ ወን በት ብሎ አባይ የተጀመረው ግድብ እንዳይቀጥል ማድረግ ነው ሽብርተኝነትንም በተመለከተ ሽብርተኝነት ማመጥፎ ነው ግን የኢትዮጵያ ባህል እኮ ሽብርተኝነትን አይፈቅድም ኢትዮጵያ እኮ ሽብርተኛ አይደለችም ነው ሽብርተኝነት ማያየው ነው የሽብርተኝነት ከዚህ በለጠ ሽብርተኝነት ምን አለ መንግስት እርምጃ ይውሰድ መንግስትን ሲይዝ ህዝብ በተለይ እንዳሆኑ ማለት ነው ህዝብ በስሜት ተነሳስቶ እስልምና ተከታዩም ክርስትና ተከታዩም ሌላውም ሰው ተነስቶ ቁጣውን በሚገልጥበት ሰዓት በዚህ ወቅት እናንተ ሽብርተኝነት የለም ኦ መንግስት ሊያደርገው ይችላል what kind of nonsense is this ለታጎሩ መንግስት የሚያደርገው ሃይማኖት መቻቻል ብለው ያስተማሩትን ሰው ነው እንዴ መንግስት የሚገላቸው ይሄ ነው እኮ እንዴት እንጃ እኔ በጣም አዝናለሁ በጣም ሲያዝም ኦ የለም ነው ይሄ ነው ኮንስፓይራሲ የሆነ ልክ እናንተ በእናንተ እምነት ኢትዮጵያውያን አግራቸው ለማጥፋት ሆን ብለው ቦምብ እንደሚቀርቡ አድርጋችሁ ተስቀምጡት በጣም የተሳሳተ ነው ወደፊትም ሊያወኑ አኖረንም አይሄድም አይችልም ስለዚህ የመንግስት አንዱ ስራ ሽብርተኝነትን መቋቋም ነው ሽብርተኝነትን ደግሞ ለመቋቋም አስፈላጊው ህግ አስፈላጊ የሆነ የህዝብ ትብብር ዓለም አቀፋዊ የሆነ ትብብር ያስፈልገዋል ሽብርተኝነት በአለም ዘንድ ተቀባይነት የለው ማንንም ሽብርተኛ በኢትዮጵያም ይሁን በሌላው ዓለም ላይ ያለ ተይዞ ለፍርድ መቅረብ አለበት ይሄ ነው የኔ አቋም ሌሎቻችሁም ይሄ ነው አቋማችሁ ሊሆን ነው የሚችለው ከዛ በተረፈ መናገር ያ ተናገር መወያየትን እንወያይ የተሻለ አማራጭ እንይ መማማር እንማማር ነጻነት የበለጠ ይስፋ ግን ነጻነት ሊሰፋ የሚችለው ሽብርተኝነት ሲጠፋ ነው ሽብርተኝነት ባለበት ላይ ነጻነት የለም ሽብርተኝነት ባለበት ላይ ዴሞክራሲ የለም ምርጫ የለም በነጻ መንቀሳቀስ የለም ቱሪስት የሚባል ነገር የለም ሰላማዊ መሆን ሽብር ባለበት ቦታ ምርጫ የለም ስለዚህ ዴሞክራሲ ሊያደርግ አንዱ ቅድመ ሁኔታ ምን እናግራችሁ ምንድነው በአገሪቱ ውስጥ ሰላማዊነት መኖር ነው መረጋጋት መኖር ነው ይሄን ከረን የሚባል ሰው አንድ ነገር አድርጉት ወንድሞችና እህቶች ለነገሩ የተኩስ ወራጭ ይባላል እንደዚህ እና እኔ ወንድሞቼ የምነግራችሁ አንድ ነገር አለ በፕሪንሲፕል ላይ እንመስረት እንደውም ይሄን በደንብ ሶሊዲፋይ እናድርገውና እንታወቅኛ የዚህሩም የተስማማርበት አባይ መገደብ ነው የኢትዮጵያን ደግሞ ሴኩሪቲ መጠበቅ ነው ከዚህ ጋር በመያያዝ ይሄሩም በጸረ ሽብርተኛ አቋሙ በህግ የበላይነት ላይ እንደሚያምን የጋራ መግለጫ መስጠት አለብን እዚህሩም ውስጥም የምትገቡ ሰዎች ሽብርተኞች ከሆናችሁ have no place here ቦታ ሽብር የሚጠነብሰስበት ቦታ ሄዱ እኛ ኢትዮጵያን የፈለገው አይነት እምነት ይኖራቸው በሰላም ይኑሩ ባዮች ነን
we don't endorse shibirtayinet inawagzawallen shibirtayinet awon mawagazallen ene bebekulay yizin saw magedan awagzawallen lezi maqmamata yasfelgin na wandimachin betelayaye gize edil setene gilts lemareg sabaw yirra lemasayet adellem if bet yalki yawaza indom kadminoch adminochin ለአይተህ ማለት ነው እነይዛና ለማታለል ነብይን ለማድበስበስ ሌላው ደግሞ ኢቭን ባውንስ አትከራኔ ስላለ አባመላ ልክ ለሃይማኖት እንዳደላ አድርገህ ያቀረብክልን ተመጻዳቂ እኔ አላየሁት ማባመላ ለአንድ ሃይማኖት ሲያደላ ምን ማለት ነው ስህተት ነው ምን አልባት አባመላ እዚህ ቦታ መጥቶ ቢናግርህ ሽብርተኝነትን አወግዛለሁ ለልልህም ይችላል አንተ ነህ እንደዚህ የምታናግር ግን ለመግቢያ ብለህ ይልክ መጣ አይደለም ጸራባ መላ መስለ እንደዚህ ቆዳ መቃየር የሚጠቅመን አይመስለኝም አመሰግናለሁ ኢትዮ ዘላለም ፕሊስ ቴክ ዘ ማይክ ያን ሊሰጣቸው ደግሞ አላህ እንለምን በተረፈ ግን ሀገር ውስጥ ስለሚከሰተው ማንኛውም አህባሽ ሊባኖስ ምናምን የሚባለው አንቀበለውም ወይ ደግሞ ተገቢ አይደለም ምናምን አይደለም አማርኛው እንደዚህ አይነት አማርኛ የለም አንተም ጥሩ አድርገህ ገልጸዋል ግን እኛ ግን የተሻለ አማርኛ አለን እንቀወማለን ሳይሆን እንታገላቸዋለን ዛሬ አንዋር መስጊድ ውስጥ ቅድም እዚህ ላይ አንድ ህታች ስለነበረን አራት ሰዎች ሄደው ዳዋ ሊያደርጉ ፈልገዋል ሁለቱ ተያዙ ሁለቱ አመለጡ ሁለቱ በደንብ አድርገው ተደብደበው ነው ሄዱት ይደበደባሉ ከነዚህ ሊባኖስ ከነዚህ መድሊስ አላ ከአይሁድ ጋር ያደረ ሁሉ ወንጀለኛ ነው ካፊር ነው አንልም ግን ከአይሁድ ጋር ረሱል ሰለላሁ ዐለይሂ ወሰለም አይሁድን ሲሞቱ የመጀመሪያ ያስጠነቀቁት አይሁድ ይባል ነገር ከሳውዲ ከአረቢያ ምድር ጠቅላላ አሰጡ ያሉት ለምን እሳቸው ናቸው የሚችሏቸው እሳቸው ብቻ ነው የሚታገሷቸው እሳቸው ነው ብቻ ነው የሚችሏቸው ለሌላው ሙስሊም ጠንቅ እንደሆኑ ካላሰጣቸው ወይ ይጨርሳቸዋል ትግስ የለም የረሱልን ያህል ማን ይታገስ የረሱልን ያህል ማን ለሰው ይዘል ወይ ደግሞ በተንኮል ግራ ነው የሚያጋባቸው እነሱን ብቻ አይደለም እያንዳንዱ ሙናፊቅም ሁላ ያቆ ነበር ረሱል ሰለላሁ ዐለይሂ ወሰለም እነሱን እንኳን ተተው ነው ለአንድ ሰሃባ ብቻ ነው ሚስጥሩ ነው የነገሩት እነዚህ ሙናፊቆችና እነዚህ አይሁዶች እነዚህ ሳባውያን የሚባሉት ነው ሰይዳችንና አሊንና ሙአውያን ያስጨፈጨፉት ያጨፋጨፉት እናታችን አይሻና አሊ ወደላው አንሁን ሰላም ይፈጥሩ ተዋይቶ ሰላም ይፈጥሩ ሲሉ አምስቱ ከአንድ ወገን አምስቱ ከአንድ ወገን ሆኖ ራሱን ሰውቶ ሌላውን ሌላው ደግሞ የቀረው ሳባውያን ካፊር ሙናፊቁ ደግሞ እነዚህ አሊ ቆ አውቆ ነው ሊያታልሽ ነው እንጂ ይሄ ወጋሽ አይደለ እንዴ ብለው አይሻን ማታለን ባይችሉ ሌሎች ሰሃቦችን አጣለው 50 ሺህ ሙስሊም ያለቀው ለዚህ አይሁዶችን እስልምናን ሊያጠፉ መጥተው እነሱ ጋር ተባብሮ እስልምናን ሊያጠፋ የሚመጣ አህባሽ ይሁን ምን ይሁን አህባሽ አይደል ካፊር ነው በቃ የማይቃወ ሌሎች ወንድሞቻችን እንደዛ አይነት ነውር የማይሰሩ አሉ ማሻአላ ጥሩ ነው እኛም ከ አይሁድ ጋር ተባብረን እስልምናን ልናጠፋ ከመጣን ካፊር ነን እኛ ራሳችን እስልምናን ልናጠፋ ነው የመጣነው ከአይሁድ ጋር ተባብረን አይደለም ሙስሊሙ ክርስቲያኑ እንኳን ያባረረው ፕሮፌሰር ያረቀቀውን ከሊባኖስ መጣው አንተ ወሃቢ ከሆን ካፊር ነህ አንተ የነቢ ሞሊን ማታከብር ከሆነ ካፊር ነህ ካለ እንዴት ይሆናል ይሄ ሙስሊም ባህሪ አይደለም እኔ ከነሱ ጋር ከተባበርኩኝና እነሱን ከመሰልኩ አላህ እኮ ከተመሳሰላችሁ ጋር ነው የምትቀሰቀሱት እኮ ብሎናል አላህ ስብሐነ ወተዓላ እኮ እያንዳንዷ የምንሰራት ስህተትም እኮ ምስቃለ ዘረቲ ኸይራም ትሁን ሸራም ትሁን እኮ ታስጠይቀናለች አይደለም እንዴ አይደለም እንደዚህ ብዙ የአቂዳ ጉዳይ ወይ በማስገደድ እስልምናን ማጥፋት የመሳሰለ ነገር እኮ ማንም አይቀበለው ኦኬ ነው ይሰማለው አዳና ምን እንደው ትላለህ እንዴ ቴዎሎጂ ልማርኩ አይደለም እዚህ የመጣ ነው
ምንድን ነው እንደዚህ አይነት? እኛ እኮ ግልጽ አርገናል አቋማችንን። እኔ ቴዎሎጂ ለመማር እዚህ አልመጣሁም። የፈለጉትን ይመኑ፣ ቢፈልግ በድንጋይ ያምልክ ሰው። ሰው አትግደሉ ነው የተባለው። በግልጽ ተናግረናል ቀደም። እንደዚህ አይነት ቶፒክ የምትወዱ ካላችሁ ምንድን ነው አልገባኝም። ባል ጊዜ ቁጭ እየሰማው ነበር። ምን የሚጠቅም ነገር ሰማ ከዚህ? የፈለጉትን ይመኑ፣ ድንጋይ ይመን፣ ከሌላ ከሌላ ቦታ የመጣ ነው ብሎ ይመን። ቤኒ ማይኩን ያዝ እና አስተካክለው። እኔ እንደዚህ አይነት ነገር መስማት አልፈልግም። ቴዎሎጂ እንድሰማ አልመጣሁም እዚህ። ኦኬ ወገኖቼ፣ ይሰማል አሁን? አይ ቲንክ ሰማ እንደሆነ አንዳንድ አሊ፣ አንዴ አንዴ ተራን ጠብቅ። እንግዲህ ለገሰ ወንድማችን ያሰማን አሊ ሌላ ሩም ውስጥ ሄዶ የተናገረውን ነው መሰለኝ። እና ያ በትክክል ሪስፖንሲብል የሆኑ አነጋገሮች ናቸው። ምክንያቱም ሰውን መግደል ሰውን እንትን በእንደበድበዋለን የሚሉትን ነገሮች አስፈላጊም አይመስለኝም። አሁን ይህን ቶፒክ ኢትዮ ዘላለም፣ አራዳው፣ አሚር አዳነ፣ ሰላም ለሁሉም፣ ትሩማን፣ ኤቢኤሲኤ እና አሊ ሀሳባችሁን ከሰጣችሁ በኋላ አንድ መፍትሄ አለው። ኢዛና ሚቲንግ ላይ ስለሆነ ነው። እና አንድ ነገር አለ አሊ፣ እኛ እኮ ያንተ አይደለም ቶፒክ፣ የለገሰ አይደለም ቶፒክ፣ የቤኒ አይደለም፣ የማሂ ዘጎንደር አይደለም። ኢትዮጵያ ውስጥ ብጥብጥ፣ ኢትዮጵያ ውስጥ ችግር ስላለ ይሄን ነገር እንዴት ሪዞልቭ እናደርጋለን ነው እንጂ ቶፒኩ ስለ ቤኒ አይደለም። ቤኒ የተናገርክ ምን ተናገርክ አይደለም፣ ለገሰ አይደለም፣ ኦር አሊ አይደለም። አይ ገብቷል አሊ? አንደርስታንድ አድርግ፣ አንደርስታንድ እንድታረግ ገብቷል። እና አሁን ዋናው ትልቁ ነገር ምንድን ነው? ከሁለቱም ሳይድ ብቃት ያላቸው አባቶች ሊያስተምሩ የሚችሉ ከሁለቱም ሳይድ ማቅረብ ነው መፍትሄው። እውቀት ያላቸው ሰዎች ገብቷቸዋል። ከሁለቱም ሳይድ እናቀርባለን። ይህንን እኔ በኢንተርቪው መልክ አንድ ላይ መቅረብ ስለማ አንድ ላይ ላይቀርቡ ይችላሉ። አሊ እኔ ፎን ነምበሬን ሰጥሃለሁ። እኔ በዚህ ዙሪያ ላይ መነጋገር የሚፈልጉ አዋቂዎች ካሉ ፎን ነምበሬን እኔ ሰጥሃለሁ በፕራይቬት ይደውልልኝ። ኦር የምታውቀው ነንበር ካለ ስጠኝ፣ እኔ ኮንታክት አድርጌ አቀርባችኋለሁ። ከሁለቱም ሳይድ እንሰማለን። አይሻልም? በዚህ አንዳንድ አሳዩኝ። መፍትሄ ይሄ ነው ሊሆን የሚችለው እንጂ እዚህ ውስጥ አይ ቲንክ መፍትሄ ልናመጣ አንችልም። ምክንያቱም አሁን አሊ ወንድሜም እንዳየሁት ከሆነ ኢሞሽናል ነው፣ የራሱን እንትን ነው የሚናገረው እንጂ ሬፕሬዘንት አድርጎ መናገር የሚችል አይመስለኝም። ሌላውም ደ ሴም ቲንግ ለማለት ፈልጌ ነው። ስለዚህ የሃይማኖት አባቶች ከቻልን ከሁለቱም ሳይድ ካገኘናቸው እና ለማግኘትም እንሞክራለን፣ ከሁለቱም ሳይድ ይዘን እንቀርባለን። ለሶሉሽን ነው እኛ አንደርስታንድ አድርገን ከዛ መቀጠል እንችላለን። ማሂ ዘጎንደር ያለው ትክክል ነው። አዳነም እውነቱን ነው። እና ኢትዮ ዘላለም አለ በዚህ ላይ የምትሉት ነገር እናዳምጥ። መፍትሄው ግን ይሄ ነው፣ በቃ መሆን ያለበት ይሄ ነው። ከሁለቱም ሳይድ እናዳምጣለን። እዚህ ግን አይ ቲንክ ብቃት አሊም ኢሞሽናል ነው ትንሽ። በኢንተርቪው መልክ ከሆነ ቴክስት ጻፉ ምናምን እያለ የሆነ ነገር ስለሚያደርግ አይ ቲንክ የሃይማኖት አባቶችን ማቅረቡ ነው የተሻለ የሚመስለኝ። ማይክ ያዙት። እንግዲህ እኔም እየደከመኝ ነው። አዳነ፣ ማሂ ዘጎንደር፣ ኢዛና ይመጣል ከአንድ ከአምስት ደቂቃ በኋላ። ሩሙን በዚህ ቶፒክ ላይ ከፈለጋችሁም ትንሽ ሞዲፋይ ማድረግ ከፈለጋችሁ ሞዲፋይ አድርጉትና እኔ የአድሚንነቴን ስልጣን መልቀቅ አለብኝ ለማለት ፈልጌ ነው። አሚር አለ። እኔና አሚር ቆይተናል። አዳነ፣ ማሂና ኢዛና አላችሁ። ማይክ ፍሪ። ኦኬ፣ ጥሩ ነው። በጣም የሚገርም ነው። ጥሩ ነው። እኔ በጀነራሊ ሽብርን ነው እንትን ማለት ያለብን ነው
ሌላው ደብደባ አለበት ነገር ራሱ የሽብ እሱ ሰውየው ያልገባው ነገር አለ ሽብ ማንም ይሄንን ምን እንደማይቀበል ሽማግሌውን የሞቱት በዚህ በኩል ይሁን በዛ በኩል መንግስት ይግደላቸው ኦኬ አዳነ ያንተ ይሆናል ማንክ እንጂ እኔ ማይክ ይሰማል አንተን አስተካክል ራስን ማንም ይግደላቸው ሽማግሌው ተገለዋል ይሄ ህግወጥ ወንጀል ነው ሽማግሌው መገደላቸው ህግወጥ ወንጀል ነው ህግወጥ ወንጀል ከሆነ ማውገዝ አለብ የናቴ መቀነስ አደናቀፈኝ ምናምን የለም ማወገዝ አለበት ይሄው ያየን ነው ከልጁ ማን ነው ለገሰ ያሰማን ነገር አለ ለገሰ ያሰማን ምንድነው ሌላውን በቃ ከከሌ ጋራ ሄዳችኋል ከአይሁድ ጋራ በልታችኋል በድንጋይ መደብደባል መወገር አለባችሁ ይያላችሁ እኮ ነው ይሄ እኮ ነው ይሄን ነው መቃወም ያለብን ማንንም እምነት የፈለገውን ማመን አለበት ይሄን ደግሞ መንግስት ደግሞ ጣልቃ መግባት አለበት ይሄንን መንግስት ህግ ማስከበር ስላለበት ህግ ማስከበር አለበት ከከሌ ጋራ ውላልና በድንጋይ ተደብደብ ይያላችሁ ገና ሙስሊሞቹ ላይ ነገ እንግዲህ እነሱን ሲጨርሱ ሌላ አመነት አማኙን እንግዲህ ካፊሩን ልትፈጁ ነው ማለት ነው ከካፊር ጋር የዋለ ይመታ ነው አሁን እያላችሁ ያላችሁት ነገ ግን ራሱን ካፊር የምትሉትን ደግሞ መጥፋት አለበት ነው አሁን እኮ ከካፊር ጋር የዋለ ይመታ ነው እያሉ አሁን እየተሰማን ያለ ነው ጸውም እዛ ላይ ነው የራሳቸውን ሰው ማለት ነው እኔ በነገራችን ላይ ስለበዛችሁ ስላነሳችሁ አይደለም ብዙ አሩ ትንሹን መጨረስ አለበት የሚል እምነት የለም የትም ቦታ ማንኛውም የራሱን እምነት የማራመድ እንትን አለው የራሱን እምነት የማራመድ መብት አለው አነሰ በዛ ሰው ብዙ ነው ሰው ትንሽ ነው የሚባል አባባል ማንንም የትም ተቀባይነት የለውም የፈለገውን እምነት የማራመድ እንትን መኖር አለበት ማንም ሰው ማንም በማንም ላይ ጣልቃ መግባት የለበትም በእምነት ውስጥ መንግስት ደግሞ ህግ ማስከበር አለበት እኚህን ሽማግሌ ማንም እናንተ እንደምትሉት ማንም ይግደላቸው የትኛውም ሴክት ይግደላቸው የስምኛውም ሴክት ያድርገው ወንጀል ነው በፍጡራን ላይ የተፈጸመ ወንጀል ነው ዛሴት ይሄ ነው እኮ ትልቁ ወንጀል ወንጀል ነው መቃ ይሄንን ነው ማውገዝ ያለብን መደገም የለበትም ይችን የምታደናግሯትን ነገር የለም ኢትዮጵያ ውስጥ አክራሪ የለም ኢትዮጵያ ውስጥ ምናምን ሽብርተኛ የለም በጣም ነው የሚገርመው እድሜ ልኳን ኢትዮጵያ ከሽብርተኞች ስትዋጋ ነው የኖረችው እድሜ ልኳን በጣም ብዙ ጊዜ ፈንጅ ፈንድቷል በጣም ብዙ ተደብድበዋል እና አብዱል መጂድ በጥይት ተደብድበዋል እኮ ሚኒስተር የነበሩ ጊዜ ሽብርተኛ የለም ብላችሁ ልታደናግሩናት ሞክሩ እና እንደዚህ መለሳለሱ አያዋጣም ሽብርተኛን በየትም ምንም ሃይማኖት ይኑረው ሃይማኖትም አይኑረው ማሸበርን መቃወም አለብን ይሄኛው ሃይማኖት የሚባል ነገር አይሰራም ሃይማኖት ሊሆን አይገባውም የትም ቢፈልግ ክርስቲያን ይሁን ቢፈልግ ሙስሊም ይሁን ቢፈልግ ሌላ እምነት ተከታይ ይሁን ቢፈልግ ዋቄ ፈታ ይሁን ሽብርተኝነት ሽብርተኝነት ነው ማሸበር ሰውን ማሸበር ህግ መጣስ በቃ ሽብርተኝነት ህግን መጻስ ያገሪቷን ህግ ከጣስክ ሽብርተኛ ነህ ይሄ ነው የትማለም ያለው የትማለም ህግ መጻስ መጣስ አይቻልም ስለዚህ ይሄን ነው መቃወም ያለብን በሙሉ እና ዝም ብላችሁ እንደዚህ ምናምን አትፈሉ ይሄ መቆም አለበት እዚህ ላይ ማለት ነው አገራችን ግንባታ ላይ ነን ድህነትን ላይ ድህነትን ውጊያ ላይ ነው ያለችው ድህነት ውጊያ ላይ ነው ያለችው ስለዚህ ሽብርተኝነትም እየተዋጋች ነው ይሄ ዓለም አቀፍ በሽታ ነው የኢትዮጵያ በሽታ ብቻ አይደለም እያየን ነው ናይጄሪያ ውስጥ እየተዋጉ ነው ኢትዮጵያም ያው እየታገለች ነው ስለዚህ ይሄ ዓለም አቀፍ በሽታ ደግሞ በዓለም አቀፍ ህዝብ ጋራ ይወገዳል ብዬ ነው የማምነው ስለዚህ ይሄ የሚቆም አይደለም ማለት ነው አሁን ከድህነታችን ጋራ ስንታገል ሌላ በሽታ ለማምጣት መታገሉ አያዋጣም ድህነት
ጣላታችን ትልቁ ጣላታችን ነው ህዝብ የታገለ ነው ድህነትን ለማስወገድ በዚህ መሃል ህግን ለመጣስ ሩጫ ይታያል ስለዚህ ኢትዮጵያ ውስጥ በአሁን ሰዓት ጠንካራ መንግስት ያለን ብየ ነው ማምነው አሁን ደግሞ በደላሉ ከፍተኛ ዘመቻ እየተካሄደ ነው ህቶቻችንና ወገኖቻችንን የሚሸጡ ሰውን የሚሸጡ ደላሎች እየተለቀሙ ነው ይሄም ኮንታክት አላችሁ ከዚህ ከውጭ ስፔሻሊ አው ሌት ነው ልክ ነው ግን ይሁን መቼም ለሌት ሆነ ተብሎ መቀበል ነው ምክንያቱም በፊት ነበር መካያድ ያነበረበት መለቀማቸው አይቀርም ደላሎቹ መለቀማቸው አይቀርም ማለት ነው እና ቀስ በቀስ ሁሉም ነገሮች እንትን ይላሉ ትግሉ ከዚህ ጋር ነው ድህነት ያመጣብን ትግል ከብዙ አቅጣጫ ነው ማየት ያለብን ማለት ነው ከብዙ አቅጣጫ ኮራፕሽንንም ከድህነት ጋር የመደመነጨ ነው ድለላም ህዝቡ ከድህነት ለመዳን እጁ ላይ ገንዘብ ትንሽ ገንዘብ ሲያገኝ ድሮ ከኋላ ያለው የድህነት እንትን ስለሚያውቀው መሸሽ ነው የመረጠው ገባቸው እጁ ላይ አሁን ገንዘብ ትንሽ ሲገባ በቃ ከድህነት የሸሸ እየመሰለው ህዝባችን ስደት ውሃ ውስጥ እየገባ ይሞታል ማለት ይሄ እንግዲህ ድህነታችን ያወረሰን ነው ድህነታችን ያወረሰን ነው እና በድህነታችን ላይ ሌላ ሽብርን አንፈልግም ማንም ሰው በሰላም ህጉን አክብሮ ሃይማኖቱን ማካሄድ ይችላል ይሄ ሁላችንም ሁሉም የሚደግፈው መሆን አለበት ማንም ሃይማኖቱን ልዩ ሃይማኖት አለው በሚል መወገድ የለበትም ማንም የበታች መሆን የለበትም ሁሉም ሃይማኖቱን በስነ ስርዓቱ መብቱን ማስከበር አለበት ይሄ መካሄድ ያለበት ትክክለኛ መብት ነውና መታገል አለበት እያንዳንዱ ሰው ለራሱ መብቱ ነው ግን ይሄን አመለክ ድንጋይ ላይ ወጣህ ተብሎ የሚጫንበት መንገድ የለም አይጫንበትም ይሄ እንግዲህ ትክክለኛው ነገር ነው ማለት ነውና ለማደናገር ለማወናበድ ስም እየቀያየሩ የሚመጡ አይቻልም አይቻልም እንደዚህ ይሄ ቤት ሽብርተኝነትንና በአገራችን ላይ የሚካሄደውን ልማት ለማደናቀፍ የሚሮጡትን አይደግፍም እንደሚመስለኝ ስለዚህ የአገራችን ልማት ይቀጥላል ሽብርተኝነትም ይጠፋል ሁሉም ተቻችሎ ሃይማኖቱን ማራመድ አለበት ነው የምለው እኔ እና ሽማግሌው ገዳይ ለፍርድ መቅረብ አለባቸው ተይዘው መንግስት ይሄንን ስራ ከፍተኛ እንትን ማለት አለበት ለፍርድ ማቅረብ አለበት ህዝብን ማዳመጥ አለበት ላለው መንግስትም እና ይሄን ነው የምለው በተረፈ እንግዲህ የዚህ ላይ እንትን ይያልነው ወደ ጎን እየቀየር ነው መሄድ ይሻላል ማለት ነው ይሄንን የተያዘውን እንትን እና ይሄን ለማለት ነው ማይክ ፍሪ አመሰግናለሁ ታንኪ ታንኪ ሰማለሁ ወይ አመሰግናለሁ ታንኪ ሃንኬሎ ታንኪ ፒፕልሳን እንዲሁም ሌሎቻችሁ علي بن حبشة يا شيخ نور امام كما دراساتهم وقتوا ودي بيتاتهم سيهدوا نو يتجددوا الاثاو يهون سراتهم يسر انديام حيماناتو امنتن ديديكيتد هونو سيرب اغلغلوت يسطو اوكي ثانك يو ثانك يو ልጄው አምጥቶልኝ እና በመሰረቱ ይሄ ቀጥታ አውግዝ ነው ተዋልከው እና ስታጥማማ ቆይተ ምንድነው ያልከው ህገ መንግስታዊ ስርዓት ይከበር ጥሩ ህገ መንግስታዊ ስርዓት ለመከበር አክባሪ የሆኑ ኃይሎች አሉ አንተ ኢንታይንትድ አይደለም
እንዲከበር እንገፋፋለን እንጂ የሕገ መንግስቱ ተርጓሚም አስፈጻሚም ክፍል አለ። እና የእምነት ነጻነት በኢትዮጵያ ውስጥ የተጠበቀ ነው። ይሄ የራስን እምነት መጠበቅና የሌሎችን እምነት መጠበቅ እኮ ነው። እና ጥያቄዎች ለጋ ኦን አርገልህ ነበር። በሴኩላሪዝም ታምናለህ ወይ? እና ኦዲዮ በተሰማው ግን ሴኩላሪስት እንዳልሆን ያው አረጋግጫለሁ። ይሄ ጥያቄ ያው በኦዲዮ ስለተመለሰ እንድትመልስልኝ አልፈልግም። ምክንያቱም አማኞችን አይሁዶችን ክፍር ወይም ከዛ ጋር የተጠጋ ይዋለም በቃ በድንጋይ ደብድቡት የሚል ቃል ሰምቻለሁ። አለቀ። መቻቻል የሚባለው ቶለሬሽን የሚባለው አታቅም። አልሐባሽ ደግሞ ይኖ ሪሰርች አድርጎ ስለ ማነው ስሙ ሀገ ኤሊ ምታውቁ በኢትዮጵያ ታሪክ እኮ ብዙ ነገር ሰርቷል። ሪቻርድ ፓንክረስ ሀገ ኤሊ ሪሰርች አድርጎ በኢትዮጵያ ታሪክ እና መጨረሻውም የጻፈው ያው በዚህ በአልሐባሽ አልሐባሽ የተከበረው የሐረር ከተማ ውስጥ ነው የተወለደው። አለቀ። እንደዛ ብሎ ነው የጻፈው። አንብቤዋለሁ እኔ። ሪሰርችን አደረገው። ሪሰርች አታድርጉ ነው የምትለው? እና አልሐብሽ ይሁን በድንጋይ የሚያምን ይሁን የእምነት የሚያካሄድበት ቦታ ያስፈልገዋል። ቢያገኝ ምን አለው እንዴ? ሰማይ ላይ ሆኖ እኮ የተንሳፈፈ እምነቱ ፕራክቲስ አያደርግም። የሆነ ጦር የታጠቀ ኃይል ምናምን ያልከው ነው። እና ወንድሜ ቶለሬሽን የሚባል ከአእምሮ ስለሌለ ይህንን አርብ። ህገ መንግስቱ ሁላችንም እንጠብቃለን። እና ይህ ህገ መንግስቱ ይከበር ብለህ የአዙሪት ህገ መንግስቱን ለመሸርሸርና ለመምታት የምታደርገው ንቅናቄ የሌሎች አማኞችን ሰላማዊ የእምነት አካሄድ ለመረበሽ ለመበጥበጥ የምታደርገው ክጀላ ነው። ከዚሁ የተገነዘብኩት ምክንያቱም በሼህ ኑር መሞት ምክንያት ለማውገዝም አቅማማ ማለት ነው። ስለዚህ ያው ኢንተንሽን ስለገባኝ እኛን መስለ ይሄ ኢትዮጵያውያን ገበታ ነው። በገበታው ለመሳተፍ ለመከባበር ለመቻቻል እውነትን ሰርች ለማድረግ የሚደረገው ጥረት አብረን ለማድረግ በደል እንዳይደርስ እና እንደዚሁ ተቻችለን ድህነታችንን ለመቅረፍ ነው። ወንድሜ ለምን መሰለ ከእምነቶቹ በፊት ኢትዮጵያ ነበረች። ከሁሉም እምነት በፊት ይህ ህዝብ ነበረ። እና ኢትዮጵያ ለዘላለም ነው አለ። አንተም የወለደች አንተም እምነትህ ይዘህ እንድትጓዝ ያደረገ እና መጀመሪያ ቀዳሚ ኢትዮጵያ ሀገራችን እና እምነት ለማራመድ ለማካሄድ ደግሞ አንዱ በአንዱ ላይ መዝመት እንደሌለበት ነው ማሳሰብ። ይሄ የምታስቡት ያለ ያልሆነ ምክንያት ህገ መንግስቱ ይከበር ይጠበቅ የምትለው ነገር ይሄ አካሄዱ ይሄ ቢመለስም በዛው እንደማትቆም ገብቶኛል። አቃ አትቆም በጭራ ወደ ሌላ ነው የምትሄደው። በኢትዮጵያ አንድ ነገር ግን ልንገር፣ የሃይማኖት አውም ይናገራሉ በሁለቱም አንጻር ያሉ በሁሉም አንጻር በኢትዮጵያ ውስጥ የፖለቲካል እስላም መንግስት ማቋቋም አይቻልም። ምክንያቱም ኮኤግዚስተንስ የሚባለው ነገር አያቅም። ኢምፖዚሽን በኃይል የማሳመን ጠቅላላውን ሽበራን ማካሄድ ስለሆነ ከስር መሰረቱ
سلازي سيكولاريزم قبته سيكولاريزم لما سنعكل يتنسى حيل كون كتنسط حيلتوس مهون هن قبته نعمال مالتنا انجي دكتور شفر راو بعند امنت لايت القا كقبو فرليتكو ماكرب تشلال فكرة فرليت لوغون عرقو تبقى ايزو ماسكر راو تشلال بس فلقيم كيف صمت بإيدنس كثرة قطعة إيميني تأشوا الناس إيميني تتنستو فرديت ما كروي تشال جن بيا دكتور شيفراو إيام مهنيو يفايلنس نعيش برا أقطع كأوج بزاو يتنكوا على اللو لما كهدي مدرجة مكرة هلوم سلام ودار هايلوك موجز على الباك سلازي كذي أنتر هناك وقز كم عريس نمر ما نوسمه علي بن الحبشة سلازي هنا عند مكرنا ومسات أعلم وقزت ما يدلم أتساته ما لهم زيبت هونهم ينو يتبت أوي منفس يتبت أوي عند النت ما تلك عالب ما نرم عالبات يتبت لمن مسألة يتبت يهولا كنم تياكي مرسج سلوانك قلقا إنا እንዳውም የሚመስለኝ አባይ የገደብን ይያለ እንደዚህ አይነት ጥያቄ ማንሳቱ የእጃዙሪት የግብጾች መሳሪያ መሆን ነው የእጃዙሪት የግብጾች መሳሪያ መሆን ነው እነት እንደምላችሁ ተኝተውልን ማያውቁ እኛ በግብጽ ህዝብ ላይ ወንጀል ወይም በሰላም የሚኖርበት ምርታቸው የሚያመርቱበት ሁኔታ እንዲደናቀፍ ማንድገል ሰላማቸው እንመኛ ከውስጥ ግን እነዚህ ዜጎቻችንን በአጃዙሪት እንደዚህ ያሰለፉ መሆኑ ሁላችሁም ቅን ያሆናችሁ ኢትዮጵያን ተገንዘው እና የውጭ ስራ በውስጥ የሚሄድ እንቅስቃሴ بيا ما يوهن النظر لذي عندنا تاكين ديمقراسيا عندنا تاكين ما تناكري كبا ما تناكري كبا بس ما هايمانوت المسارة بمادرك يتوبيان بقبر شبرا بإمبوزيشن እምነትን ለማራማት የሚፈልጉ ኃይሎች ተጥላላው የኢትዮጵያን መሰረታዊ ህይወት ለማደናቀፍ የሚከጅሉ ኃይሎች ስለሆኑ ከወዲሁ መታረም አለባቸው መገሰጽም አለባቸው በምክርም በትምህርት በሸሁ ላይ በእጃዙሪ የግድያ ሙከራ የሚሞክሩም ኋላም ማስተባበያ መንግስት ነው የገደለው ምን ማረጋገጫ አለ ከየት ነው ያመጣው ይሄ ፕሮፓጋንዳ ይሄ ለማለት ያወቃስ ምንድን ነው ከየት የተነሳ እንዴ ይሄ ይህ መሰረተ ቢስ ሆነ ኢትዮጵያውያን በተለያየ መንገድ አንድነታቸው እንዳያጠናክሩ የእምነት ነጻነታቸውም ለማፋለስ የማመን ነጻነት እና እምነትን ደግሞ በኃይል ኢምፖዝ ለማድረግ የሚደረግ የደረጃ በደረጃ ሙከራ መሆኑን ነው የሚገባኝ
ስለዚህ የእምነትም ትንሽም ትልቅም የለውም እምነት እምነት ነው የማንኛውም ዜጋ የእምነት ነጻነት መከበር አለበት ያ አልሐባሽ ይሁን የውሃቢ የክርስቲያን ይሁን የፓጋን በድንጋይ አማኝ ይሁን በዛፍ አማኝ ይሁን እምነት እምነት ነው በእምነት ላይ አንዱ ትልቅ አንዱ ትንሽ የሚባል ነገር የለም በሰላም የማሳመን ግን መብት አለ ስለዚህ የእምነት ነጻነታችን ህገ መንግስቱ ያጎናጸፈን አታፋልሱብን እንደናንተ አይነት እንደ አሊ ቢን ሐበሻ ማለት ነው እና ኢንቴንሽኑ ይግባል ወደዚህ አታከራም አንገባም ምክንያቱም እነዚህ አንታይ ሴኩላሪስቶች የመንግስት ስልጣን በኃይል እምነትን ተመርኩዞ ለመጨበጥ የሚሞክሩ ኃይሎች ብቻ ናቸው እንጂ እምነት እያመኑ እያለ የራስ እምነት ይዞ የፖለቲካ ጥያቄ መሰብሰቢያ ማድረግስ ምንድን ነው መስጊዱ ለመጸለይ እኮ ነው አላህን ወይም ጃሄር ይቅርታ ለማለት እኮ ነው እረፍት ለማድረግ እኮ ነው የሰራውን ኃጢአት ይቅር ለማለት እኮ ነው ሌላ እኮ አይደለም የመንግስት የመስጊድ ቦታዎች የጸሎት ቤቶች የፖለቲካ እንቅስቃሴ ለማድረግ የተደረገ ሙከራ ኢትዮጵያ በታሪኳም አይታ አታውቅም አሁን ነው የማየው ያለው ስለዚህ ይሄ መታረም አለበት የጸሎት ቤቶች መከበር አለባቸው በጸሎት ቤቶች መንግስት ጣልቃ መግባት የለበትም በርግጥ ግን በጸሎት ቤት ስም ተሰዋስቦ የአንዱን እምነት ለማጥቃትና ለማስጠቃት በኃይልም ለማፍረስ የሚደረጉ ሙከራ ሁሉ መንግስት ይህንን ጉዳይ አጥኖ አስፈላጊ እርምጃ በጊዜ መውሰድ አለበት ችግሩ ከመባባስ በፊት ይያልኩኝ ኢትዮጵያ የሁላችን ነች ኢትዮጵያ ለዘላለም ትኖራለች በልጆቿ የእምነት አማኞች የሚጠብቋቸዋል ራሷ ፕሮቴስታንት ይሁን ኦርቶዶክስ ውሃቢ ይሁን አህባሽ ይሁን ፓጋኒስት ኢትዮጵያን ይጠብቃል ያኖራል ምክንያቱም ኢትዮጵያ የነሱ ጥላ ነች እናታቸው ነው አመሰግናለሁ ሰላም ጤና ስልኝ ይስማል መሰለኝ አሁን እኔ እየቀጥላለሁ እና መሰግናለሁ እስካሁን ሽብርተኞችን በማውገዝና በኢትዮጵያ ሰላማውና ልማቷ እንዲጠበቅ ላደረጋችሁት ወገኖች በአጠቃላይ ከልብ የከበረ ሰላምታ ያደረሳችሁ በጣም አሊ በጣም አሰዘኝ ከኝ አሊ ኢብኑ ሐበሽ በጣም ናዘንኩብህ ለገሰ ላሰማህን ድምጽን በጣም ከልብ አመሰግናለሁ እንደዚህ አይነት አልጠበቅኩብህም እንደዚህ አይነት ሰው ይደደብ ይገደል የሚል ፍርድ የሚሰጥ ነፍስ ገዳይ ከሆንክ ቶሎ አሁን ከሀገር ቤት ካለ እባክህን በአስቸኳይ ሄድና ለመንግስት እጅን ስጥ እባክህን ቶሎ በአስቸኳይ እጅ ደም ሳይቀባ ቶሎ ለመንግስት ስጥና እስታፍሩ ለሻሃዳ እንትን አድርግ በቃ ደም እጅ ሳይገባ ወንጀል እባክህ አትግባ ጥሩ አይደለም ሰው ልጅ መግደል የለበትም እባክህ አሊ በጣም ናዘንኩልህ በእውነት እንደዚህ አሁን ድምጽህን ስሰማ ጊዜ በዚህ አልጠበቅኩም እኔ እንዴት ይደደቡ ይሙት ብለህ ትፈርዳለህ ሰው ላይ ምንድነህ አንተ ሂድና አሁን አገር ቤት ኢትዮጵያ ካለ ቀጥታ ለመንግስት ሂድና እጅን ስጥና እኔ የተሳሳተ ጎዳና ላይ ነበርኩኝ ከዛ በኋላ ሄደ እንትን ትገባለህ ማለት ነው ምንድነው በቃስ ወደ ሰላማዊ ካምፕ ትገባለህ ማለት ነው ይሄ ጥሩ አይደለም በጣም ትክክል አልሆነ አካሄድ ስለሆነ በቃ ይሄ በማዘን ነው በአገር ልጅነት እቺን ዳን አሊ ኢብኑ ሐበሽ ላለው እንጂ እዚህ መጥተህ አንዱ ጋር እዚህ ያሉትን ወገኖች በአገር ፍቅርና
إثيوبيا عندنت إثيوبيا سلامنا إثيوبيا إرجعتوا يا يكلاكلا شو وغنوش لما كافرنا لما يأت عند إنتن جيجبا أخمسلي متورردون وين أقوم إنا أهون مايكز ليلا مسكرنت براسلاي ما سرج يا سبسكنو باكين مايكز أهون كمان نادر كتتا هيدا إجيم بستنوني وندماوي أجراوي مكري هجنا إجيم ست يشبر يهدم مكابب يوانجل لما أن ما يتقمم لانت ما يتقمم لا غري ثم يتقمم نجد جنة متمني وجنة ما تهاجين بزيرت يجحنم سون مثرو لمن سلام عليهم سون بمقدل بمسجدل يتتيكوا إيش أبات يالك بابا تقدلوا ثم موجز من كل كلا أوجز الله بتل من قصة يقدر لا تقول اسم من قصة مقدلون كوك كاس ما سرج كلا لمن دون ما سرج ما ستن من قصة الرسو بمن فرد بمن فرد وارلن جن يه ين أنت شيء برتينيش مدبك أن حزب الله ما زنا قت متدربوت ألو بالتنا مسرة بيسوري ستاتو بزيت إلى الله شو بزيت اسمه إلى الله شو بزيت نقرأه حزبون بريلا أكتر كأن لما ساتم متدربوت سارة شيء برزما شو بيتوبيا يه سوتا فك بيزو بيه حزب غير تهايزو يتوبيا من قصة بوليسنا دهنتو أندلاي يتوبيا كان كذي يأشبريوج أنتم متونا لا شو متاعد برد متاعد يقال برد متاعد هنا مكما كان متاعد تاعشو أيزو بسلام الجنسات بيحلا الجنسات وتشكر بتنور رأي راسي توك ماسي زينبر لمن سلازن كل بدام سلازن كيم بيشانو ما يزن قدر أنت تنبو بحال من دون أوجاني هوي أون يسوي يعلم يسمى بناته بياسمونا بنتنا كتبه يسوي يكو بكان دلائل قلناه إني وران ت ما يزن قدر أوجاني إثيوبيا آل بي وران تبتغى إني نان تنو كوي كافل إني جلاينه سلام عليهم مسبك سلام عليهم استمرت مستمرنا متشاشل مسبك فكر مسبك مستمر يشاله أي قدلوا قرطوا مليون سوية ايك مقالت ايلا بس مسمات ايلا بنا متلو ماهي انت زيناتو چون انت زيناتو چون ما مقالت ايلا باچو بمتلو ماتانو النزي وانجلنيوت مقالت مشال ايلا باچو عندو سنو ليلا قدم بيني كالة انداو اسرائيل بغنزب فرزا چوالي من عامل ايلو يسو ايه وشت سنو سم سياتفانو بونت نو با الله سم ملالو وشت نو سم سياتفانو لمن پروفسر حقا يتبالو انا ماننو دكتور شفرو ሁለቱም ያ ፕሮፌሰር ሀጋይ ጥናት አደረገው ጥናት በጻፉ መጽሐፉ መሰረት ኢትዮጵያን ባጠና ጥናቱ መረስ ማለት ነው እስከዛሬ ባለ ሂደቱ አጠናትና አይኔ በኩል የሚመርጠው አለ ሰውዬ ያለው ነው ቃሉ ነው የሚነግራችሁ እኔ አይደለም ቃሉ ፕሮፌሰሩ ያለው ይሄ ሰላማዊና መቻቻል ለሚሰብኩት እነዚህ አህባሽ ብለው ስም የሰጧቸው ሰዎች እኔ መርጣለሁ ሰውዬው አለ ይሄን ስላለ ብቻ እሺ ሌላ ሰው ኮንክ እነዚህ ሌላ ሰዎች ማለት ነው አሁን እሺ ፕሮፌሰር ሀጋይ አንተ ወገደል ግባኛ አንተ አትመርጥልንም እኛ ለራሳችን እናውቃለን አህባሽን ለመረጥከልን እና መስግናለን ብለው መሰናበት ሱን ያንደበት ግን ገንዘብ ሰጣጀ ብለው ውሸት ስማትፋት ይሄ ጥሩ አይደለም ጥሩ አይደለም በጣም ውሸት ሲጋጋን እውነት ይሆናል ብለው ውሸቱን በመናነስ ይሄ ሰው የመጣለት ውሸት ሆኖን ውሸቱን ብቻ አራክፎ ለመሄድ ነው ስማትፋት ዘመቻውን ብቻ አራክፎ ለመሄድ ነው ስለዚህ ይባካችሁ ኢትዮጵያ ወገኖቻችን ሆይ ሽብርተኝነት ዘር ቀለም አይለይም ብሔር አይለይም ስለዚህ ሁላችንም እጅ ለእጅ ተያይዘን እነዚህ ሽብርተኞች ባሉበት ቦታ ማጋለጥና ለፍርድ ማቅረብ አለብን ዋናው ቁም ነገር ይሄ ነው እንጂ የግድ ወሃቢዝም በል ወሃቢዝም አትበል በዛ ይለን ጉዳዩ ነገ አላህ ይጠይቀዋል በተሰሰተ ጉዳና የሚሄድ ከሆነ ወሃቢዝም ያዋጣኛል ብሎ የሚሄድ ከሆነ ነገ አላህ ይጠይቀዋል ግን ሰውን እንዲ በሰው መፍት ላይ ገፍቶ እዝምታለው ስለግዴ ብቻ ይህ ግድ ህግና ደንብን መጣ ስለሆነ ያንን ሰውዬ ይዞ ለፍርድ ማቅረብ የግድ የሁላችንም ስለሆነ እባካችሁ በሚቻላቅም ሽብርተኞችን ሀምዲ በምን በእናት እኔ እኮ ሰላም በሰላም ፍቅር መቻቻል ሰላም እየሰበኩ ነው ወገኔ ሆይ ሀምዲ ሆይ ናና እንድን ያንተ ማይካዝና ሰላም ፍቅር መቻቻልን ስበክ አንድነትን ስበክ እድገትን ስበክ ለሀገር ለወገነ ለድሃ ህዝብ ይሄን ስበክ እንጂ አሁን እኔ ምን አጠፋው በእናት እነዚህ አሸባሪዎች ለሀገር አይጠቅሙም ለወገን አይጠቅሙም ለራሳቸውም አይጠቅሙም እያለ ነው እንትን ያላለው ይሄ አሁን መጣው አሊ ተባለ ወገናችን የሀገራችን ልጅ ማለት ነው ማይክ ሲይዝ ጊዜ እባክህን እስቲ አውግዛቸው ሲባል እንዴት አድርጎ ቀጨው ቆጨው እኮ ማውግዝ ራስ ቆጨው አያችሁት በእናታችሁ ማውግዝ የሚባል ነገር ቆጨው በጭራሽ እንዴት ወዲያ ወዲ ወዲ ዞረ ዞረና በመጨረሻ ላይ እንደውም መንግስት ላይ አስቀመጠው ነገሩን እንዳያችሁት ማለት ነው እንዴት አይነቶኛቸው ወንጀምራ ሰላም ሰዎች ሆናችሁ ሰላም ወዳድ አገር ወዳድ ህዝቦች ሆናችሁ እነዚህ ሽብርተኞች ማውገዝ መቻል አለባችሁ ከዛ ውጪ ለሚከተሉት ነገር አላህ ይጠይቀዋል ወሃቢ ከሆነ እኔ በሰይፍ አላምንም ና በግድ ወደ እኔ ግባ ብዬ ጉራዴ አልይዝም ለማንም አላህ ከፈቀደለሽ ብቻ ነው እኔ ያየሁት መንገድ መልካም መንገድ አላህ ምርቶት ከኔ ጋር የሚከተለኝ እንጂ እኔ ሰብከው ለማሳመን ኃይልና ችሎታ የለኝም ጉራዴ ይየም ለማሳመን ጥረት አላደርግም
الله ملكام لنا يشالين للهلو تشميش الله تشو بيه دعا مدرك بيشانو كذاوكي سيفيجي بقد لم تكتلك قدلو قراتو بيه السفكم سلزي باكاتشو نزي سووشن عندلا اجي لجتايزن سر سلام حيلوشن شبر تنيوشن النوغز يتوبي هاقراتشن ياندينا يمترشا برث يقال برث متاتونا اندتا قاتلنا اندتا استمراتشو اندى التوبي هاقلوم تولو يجاتشون ستو عندما رونا عندك كتبة عندما رونا جي تر متفهمنا ما يلاشوا تمروا وده غيره وده لمات وده سلام ترو من غير ده ربيشنا من ما يجوا دولادو مالتاسي مالتاسي منو دولادو أنا بمقبس زك زك وفجي عايزوا يش زك زك شغريلهم منو شغريلهم بزينة تيوس سلاسة زنينو تنسي تنسي بدام سلاسة زنينو لني كازنشم ولني كازنكم نانا بوندماي باغراونت قدم ندنكركو نانا نغري ملسني ساطفا مكري بوندماونت باغر لينت كزي وچي گن يسويي بنانتو فيت نو يتناغر يالو دبدبوت گيدلوت بروال يس وانجيل نو اندن سو اني يالكوت منگر کال هونه اني يالكوت منگر کال سكتله دبدبوت گيدلوت بلو يمياويش كونه شبرتنيا نو يسويي ميا زلبت علي بن ولي دبر علي ابني حواش دبر سو يزي فاسكو كلا يماورات مفتن يا ايغباو اندني كونه تولو تويزو ود اس بيت ميدال لبت تولو تويزو ود حكيم بيت ميدال لبت تولو تويزو ود اما كاري ميدال لبت تولو تويزو ود طرو شيخ غار هيدو مكر موسد لبت يسويي سنتشي لكو تمثال ابرن نسمانو يسويي سينغر اونم اجي لا لمست من يال اندونه تاويز الله تشو بناتاجو منو منو حق لا نفرض يجي بناتاجو بتام كلب امسكن الله بترف عايزاچو شبرتنيوچ ايتوبيا كانغدي الله قال ان شاء الله يقلط الله ودفك يقلط الله اني مسكينو سلام ود سلامنا فكر متشال يسبك نبرو اباتاچن امام عندي دماچو بكنت فسو ايكرم الله يجنن سو يبراچو شيخ نورو امامن دماچو نفسس وندلو يجو باچكواي لخدن دي يقربلن بزي بيت هوني بسلام ود سوش هوني يمنجس تايقالو معناتنا لفردن دي يقربلن በጣም ዶሎዱ ይቅርብ ይያለው ረመዳን ነው ኦፍ ይያለው ወገኔ ያገሬ ልጅ ዶሎዱ ኦፊስ ይጎዴ አንገፊት ድብዱ ዋን ፍትጂ ኸናፉን ረብየቻ ዲፈመስ ይጎዴ ዶሎዱ ተበልከው ያገሬ ልጅ ወገኔ ወይ ለአላህ ስል ይቅርብ ይያለው ይፈልከው ያህል በዘቀዘቅም በሰድበኝም ታውቀኛለህ በመጠኑም ቢሆን ታውቀኛለህ እንደ ልጅ ባታውቀኝም በመጠኑም ስለምታውቀኝ ስሜን ብታጠፋና ያልሆነ ነገር ብትለኝም እኔ ግን አልሰድብህም علاق ارشيهم يقرب يحالو لا الله بي يقرب يحالو اوف بي يحالو رمضان نو حلاچنم تاسكايم كواچو راسو زي بيت بناتاچو اوف بلو يقرب بلو سلاوق ملاص ادلتوين كتتاتكوينا تفكس نغركوي تنش كاسكايم كواچو اباكاچو اوف بلو امسغنالو وداچالو لاغري ليوچ بتام كليب وداچالو امسغناچوالو سلام يهون ياز مايكون انتنو سلام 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 اندمنو علاچو ቆይ ሰላም እኔ ነኝ ተረኛው ቅድም ኢትዮ ዘላለም ሲናገር አይሰማኝው ነበርና ቆይ ቀኙ ላንሳል ወጥቼ ነበር እና መልሼ ካንተ በፊት ነኝ ሰላም ሰላም ሰማሎ በርኖ ሰላም ሰላም በላ በመላን ከጠራኝ አሁን ፕሮቮክ አጠራኝ ሰላም በመላ ይዘን ቶፒኩ ሰላም ለሁሉም ካይቀጣት ያዳለ ካቱም ተራይን ማሰለፍ ማልጣብቀ አልፈልስ አልፈልኩ ነው አዳምጣችሁ ነበር ቀድም ስካውንና አዛኛው ግዜ ምንድነው የዚህ ጉዳይ ምክንያት እና ሶሉሽኑ መንግስትና ነዚያ ክራይብን ባስ መካከለስ ያለው ግንኙነት ምንድነው ለወደፊቱስ ምን መደረግ አለበት የሚለውን አይ ግን ልትተዳቻላችሁ በተለይ መንግስት ብቻ በሚሰጠን ኢቪደንስ ነው እየተከራከረን ነው አሁን አሚር ጥሩ በጣም ጥሩ ሰሞን አቃለ ልጆቻችሁ ነገር አዘኛው ግዜ መንግስት ምንድነው መጀመሪያ ጀምሮ የሚሰጠን ምንም አይነት ኢንፎርሜሽን የለም በዚህ ጉዳይ ላይ ነገው ከተጀመረ ጀምሮ ግልጽ አላደረገም አጥንቶ አጣርቶ ለህዝብ ይፋም አላደረገም እኒ ሰዎች ቁጥራቸው ትንሽ ነው ብዙም አይደለም ነገር ግን ከመጀመሪያ ጀምሮ ባለፈው እንደተናገርኩት
ايه قداي اهو عدلا ميجمرا سنرى فتال كرموال تكا مستر برنا مستر من الزنام يوم نبر ساكا مازي قدالي بوزنا قريدو بطا عن منقست بيتشا بامي ساتو بطريم اي تي في بامي عوارا واري بيتشا تنستنجن من ناقر لاني فراد الله منقست كما جمرا جمرو عند منقست سولو شو مهوت احنا بربت مازي قدالي ما ادري قال فلقم اني شيخ مموتاتشو ولكن ما سازنوا يا بس هجال منقست تبقى هني مسنجا باندانا بكل ده بروباغندا لما تك كذا بفيت ودا سلطي اكاوي غوجام اكاوي غندر اكاوي بتكرسان سيقاتل كو زمبرو ني نبرو አንተም ነገር ትፈሻላለ ዶክተር ሽፈራው የፌደራል ጉዳይ ሚኒስትር አንሳይድ ናቸው ስኪልስ ካውንተርስ መጀመሪያ መንግስት ሴኩላር መሆን አቻለ ህገ መንግስቱ ላይ ይሄ ገበላነት መጠበቅ አቻለ መንግስት በሃይማኖት መሪዎች ገብቶ አንዱን አሸባሪ ይላል አንዱን ጥሩ ሰላም ነው ይላል አንዱን ትላል ለምን አይሰጣቸው እኒህ ኢትዮጵያ ውስጥ ሙስሊሞች ወገኑ ቻችን የሃይማኖት መሪዎች አሉ። ነፍስም እኮ ቁጭራው እኮ እንተነጋገረው እኮ ሀንድል ማድረግ ይችላሉ መንግስ ካቃተ። ሃይማኖቱስ ከገባ መንግስት ያ ጊዜ ነው ነገር ያበቃ። መንግስት እኮ በሃይማኖት ሸፋ ስንት ገንዘብ ከሳውዲ አረቢያ ከፓኪስታን ከተለያዩ አረብ ሀገሮች እኮ እንደሚገባ ያቀርብ በሃይማኖት ሽፋን ግጥም ማውጋ ያቀርብ አሁን እውነት እኮ እንደ ንጋግ ከተባለ ያሸባዮች እኮ ወደ መንግስት አቀኑ አሁን ከዚያም አልፈው ስልጣን መጣይቅ ጀመሩ እስላማዊ መንግስት ለማቋቋም جسي جمرو اهو منغسن ينقى يعني نغا جسي ارغو من منال ارغو منغسن زمرو نيا ميا ميا يشو نبر بفيت ولوم ساكابي تبري هل تكاتل موي مزقو هل تكاتل موي بس مريو اكابي سو باي موتن منغسن من مغا درغا سلازي وان نو وان نو اهو لن يشكري من دنو እኔ ቸገረኝ በመንግስትና በእነዚህ ጥቂት አክራሪዎች መካከለ በሚደረገው ፊልሚያ ግን ሀገር እየተሸበረን ያለ ሰው ኮ ሰላሙን አጣቁ መንግስት አክራሪ ነው ያለ ያስራል ዲቲቪላ ያወጣል ምን ይላል እነሱ አክራሪዎች አይደለንም መስ እየጠይቀን ያለ ሰላም ተፋ ምንድነው ዋና ሶሉሽኑ ምንድነው ዋና እንደዚህ መከተል አለባት ኢትዮጵያ በማን ተነሳ መንግስት አራት ዋና ዋና ከገ መንግስቱ ጉዳይ ላይ የማይከራከርባቸው ነው ጉዳዮች አሉ። ራስ መንግስት ያመጣ የጻፈው ገ መንግስት አንደኛው መንግስትና ማውት ወይም ሴኩላሪዝምን መጠበቅ ነው። ሁለተኛው የዲሞክራሲ ስርዓትን የቡድንና የግል መብትን የተከበረበት የዲሞክራሲ ስርዓት ማምጣት ነው። ሶስተኛው የበረሰዎችን መብት ማክበር ላይ ተመሰረተ የበረሰዎችን ዳር ድንበር መሰረት ያደረገ ሰፊ አካባቢ ነጻነትን የሚሰጥ ፌደራላዊ የራስን እድል በራስ የመወሰን መብትን በዚህ ማይከራከር መንግስት። አራተኛው የነጻ ማዕቀፍ ኢኮኖሚ በተመለከተ ስለማለት ጉዳይ ነው የማለት በመንግስት ቁጥጥር ነው። በዚህ ጉዳይ ላይ ማይከራከር ከሆነ መንግስት ለምን ጣቀም ይገባው መንግስትን ማነው ከሃይማኖት ግባ ብሎ ሽምግልናን የጠየቀው መንግስት? እንደኛ እንደ ዶክተር ሽፈራው ሸጉ እንደ ዶክተር ሽፈራው ሃይማኖት ቸው ሌላ በማስም ደረጃ ከመጣ መንግስት እኮ ሶማሌን ያክል በጣም ህገወጥ የነበረ ሀገር አፋር ህገወጥ የነበረ ሀገር እኮ ሃንድል አድርጎ በሀገር በጎሳ መሪዎች እኮ ሃንድል ያደረገ መንግስት እኮ
አይደለም ከተማ ላሉት ሙስሊሞች ቀርቶ ግን መንግስትም እኮ ሁሉንም አላቀፋቸውም እኮ አዲስ አበባ ተመልከቱ ስብሰባ ላይ አዲስ አበባ ስንት ሚሊዮን ሙስሊም ነው ያለው የተወሰነዎቹ ብቻ መርጦ መርጦ ይጠራና ስብሰባ ያደርጋል አርባ አርብ ግን የሚወጣው ሰላማዊ ሰልፍ ግን ከዛ በላይ ነው ታዲያ እንደዛ ሲባልሽ ናቸው ነው መንግስት አቆጣታል ምን እንደሚሰራ አንድ ወንድም ያለ አለ ንሐበሻል ምናም ያለ ሐበሻል ከወንድም ስማ ወንድም አይሁዳውያን 5 ሚሊዮን አይሁዳውያን በቢሊዮን በሚቆጠር አረቦች ነው ተከበቡት አየው በጣም ስማርቶች ናቸው የናንተን ሃይማኖት ለማጥፋትም አንድ ቀን ተነስተው ማያውቁ የራሳቸውን ህልውና ግን ለመጠበቅ ግን ማንኛውም ማነት ታክቲክና በዚህ ስማርቶች ናቸው አንተ ዓለም ያደንቃቸዋል ዓለም ያቀቸዋል እንጂ ያንተን ሃይማኖት ገብቶ ለማበጣበት ኢትዮጵያ ውስጥ ገብቶ ለማበጣበት ምን አይነት ትራሽ አነጋገር የኮ ህዝብላና ሐማስ የሚነግሩን የመስጊድ ብራን ዎሽ ነው ኮምታወር ያለ ሰላውያን ኢትዮጵያ ውስጥ ገብተው አይሁዳውያን የሙስሊሙን ሃይማኖት ላጠፉልህ ምን አይነት ነገር ነው ለዚህ ቆሎ እስራኤልስ ምን መሰለም ይሉ ለአረቦቹ በጣም ደደቦችና ዘገምተኞች ስለሆናችሁ እኮ ነው እኛ ማጥፋት ያልቻላችሁ እንጂ 1 ቢሊዮን እኮ በላይ እኮ አይደለም 5 ሚሊዮን ሌላ ማጥፋት ይችላል ነበር እኮ ምላችሁ ስለዚህ እኮ ነው ማለት ተርበቶ ትራሽ ነው ታክቲክ ይላችሁ ወጣ ስለዚህ እኮ ስለ የትም ቦታ ገብታ አረቦችን ምን እንደሚሰራቀል ስማርቶች አይደላችሁ እንስነ ሁሉ ሙስሊም አይደለም ለሰላም በመካበር ላይ ተመሰረተ የሚኖ የሚሰብኩም የሃይማኖት መሪዎች አሉ ካረቦች አንተ ያስከየን ነው አንደኛ እኮ ሙስሊም ሩም ውስጥ እንኳን ዳኔ ገባ ይወጣለኩ አንደኛ ኢትዮጵያዊነታችንን መረስታችሁ አረበኛንም ተናገሩ ቋንቋ ተናገሩ ችግር የለው አገራችሁን መጣጥልታችኋል ሁላችሁም አይደለም ነፍስ ተፈጋችሁ ከመንግስት ጋር ባላችሁ ቅራኔ ነፍስ ተገደበ አገራችሁን ጥልታችኋል ይሄ አስከድም ለሃይማኖታችን ሞታል ለሃይማኖት አይደለም ተመተው ለሀገርም ተመተው መጀመሪያ ለዲናችን ሞታል እንትላል የተለው የቱ ለምን ተመተው ለዲን አገር ለውስት ነው ወይስ ጫረቃ ላይ ሆነ ተመተው ለዲን እጨመላ አለ አገር አስቀድም ከሁሉም በላይ የሚቀድመው አገር ነው ሃይማኖት አይደለም ወደክም ጠላ ይሄ ፕሮፓጋንዳ እኮ ያለኩ የተማለ የድም አረቡ እኮ ዳዎች እኮ ስለሆነ አይደለም አረብ ዓለም እኮ ዳ ስለሆነ እኮ አይደለም የሚዋጋው እርስ በርሱን በከራ እየተራረዳለው አይተም እንዴ ግብጾች ተመልከታቸው ባካሪ ሙስሊሞችና በለዘብተኞች መካከለኛ ያለውን ጦርነቱ ወስልጣን ላይ ወንድም ግብጻውያን መጥፎ ታሪክ እያስመዘገቡ ያሉት አሁን ነው ከፈርዖን ግዛት ወዲህ ለመጀመሪያ ጊዜ እርስ በርሳቸው ወስልጣን የቋ ሰፈር ይኮን ባንኛው ክፍለ ዘመን በቁርአን ምን ይመራ ይላል ሙርሲ ለሎቹ አይ በቁርአን እንመራም ቁርአኑ እንዳለ ሆኖ ሃይማኖት ነገር ግን ዘመናዊነትን ተከትለን ግብጽ አይቻልም ነው የሚተነተ ለዚህ እኮ ነው ዱላና ካራይዛቹ ምንትም የሚዋጋለት እኮ ይሄን ወጣት ፈልጉ ኢትዮጵያ ውስጥ እሱ አይቻልም እዛ ጋር ብዙ ሃይማኖት አለና ስለዚህ ለሰላም መስበኩን ዋናው
ያንተን ዲን መጥቶ ቢነካ አይደለም ያንተ ሃይማኖት ነካ ቢነካብም እኮ ሃይማኖት እንኳን ቢነካብም እኮ ያ የነካው ሰውዬ ወይም ኃይል አንተ ቶክሲክ ሆነ ወይም አንተ ተሳክተ አይደለም ደን ሃይማኖትም ተስከብረው አትሰግድ እኮ አይደለም ኢትዮጵያ ውስጥ አትሰግድ አይደለም ሃይማኖት እኮ አትከተል ያለ መንግስት አይደለ የለም ስለዚህ ዋናው ነው ወደ ኋላ ልመለስና ዋናው ምንድነው አንደኛ መንግስት ታስተውሱ እንደሆነ የአልሸባብ ሶማሊያ ላይ ሆነው አንዋር መስጊድ ላይ እንሰግዳለን ብለው አዋጅ ሲያወጡ በጋድና በአደባባይ መንግስት ገብቷል ጦር ይዞ ሶማሊ ድረስ ኢትዮጵያ ውስጥ ያለውን ግን አልሸባብ ግን ሊመታል ይችላል እስካሁን ድረስ ዝም ብሎ የቅቤ እየቀባን ያለ መጀመሪያ ላይ አጠፋ መንግስት አንድ አረብ ሲበቅል አንድ ካልነቀልከው ይስፋፋል ይሄ ነው የእስራኤል ፕሪንሲፕል ይሄ መጥፎ አረብ መጀመሪያ ብቅ ሲል ወይም ትነቅለዋለህ ወይም መርዝ ትረጨዋለህ ከዛ ወይ አይበቅልም መንግስት ግን አንድ አረብ ሲበቅል ዝም ይያለ ሁለተኛውም አረብ አረም ሌላ ቦታ ሲበቅል ዝም ይያለ ያም ሲበቅል ዝም ይላል አሁን ያ ሁሉ አረም ሲወረው አሁን ይታገኝ ቀለው ተቸገረ ስለዚህ በተለይ ነን ሙስሊም የሆነ ሰዎች ጫና ማድረግ ያለብን አንደኛ መንግስት ላይ ነው ሶሉሽን እንዲሰጥ ሙስሊሙ የሚለው ይስማ አክራሪ አልሆኖች አሉ መንግስት ላይ ያቆረፉ የህገ መንግስት ጥያቄ ጠየቁ ሙስሊሞች አሉ ምን ያያቸው በየከተማው በየቦታ እነሱ ያደምጥ እነሱ ከደምጥ እኮ እነዚህ ቁጥር ያላቸው እኮ አክራሪዎች እኮ ሲማቸው ያላቸው እኮ ራሳቸው ያስገባቸዋል እኮ ሾክን እኮ በሾክ እኮ ነው ራሱ እኮ ሙስሊሞቹ ካጠፋቸዋል መንግስትም እኮ የግድ እኮ ጠርቀም መግባትም አይፈልግም በሙስሊሙ ማባቶች በኩል ያሉትም ያን የነዚህ አክራሪ መሪዎች ካሉ ማነጋገር አማራጭ የለም አሜሪካኖቹም እኮ ከታሊባን ጋር እየተነጋገሩ ነው እንኳን ኢትዮጵያን ወንድማማቾች ሶሉሽን አጥቻለሁ ለሀገር ሲባል ለህዝብ ሲባል ከዛ ውጪ ግን አሊ ማን ነው አሊ ባን ሀበሻ ነው ማለት ባሩን ድሜ ይሄን ዝም ብለ የዞር ከመዘራውን ዘር ተው አይበቅልም ከበቀለም ዋጋ የለም ያጭር ፍሬም አይፈራም ወንድሜ ይሄን ካልከ ይበቃኛል ማይኩን ነጻ አረጋለሁ ሰላም ሰላም ተራይ ነው መሰለኝ አወረድከኝ ቋዳን እንደምን አላችሁ ብያለሁ ኤኒዌይ ያውንም አዳነ ብዙ ባልከው ነገር ላይ በጣም እስማማለሁ ልክ ነው መንግስትም ላይ ጫና መፍጠር ያስፈልጋል ግን መንግስት ብቻውን ሳይሆን ህዝብ ራሱ መነሳት አለበት ህዝቡ አዌር መሆን አለበት ብዬ ነው ማምነው ነው ደግሞ ህዝቡ ራሱ እስልምና ተከታዩ ወሃብ የሚለውን ሚዲያውም ሁሉ መንግስትም በደንብ በጫና ማስተማር አለባቸው ለህዝቡ ወሃቢ ምን አይነት እምነት እንደሚከተሉ እስልምናን ያለ ጦር ማስፋፋት አይቻልም በቃ ዓለምን ለመቆጣጠር በቃ በጎራዴ እየገደልንም እየፈለጥንም ማስፋፋት አለብን ብሎ የተነሳ እምነት እንደሆነ ህዝቡ ማወቅ አለበት ራሱ እስላሙ እነሱንም እንደማይምሯቸው በቃ እንደዛ ከሆነ የሚለው ሁለት ቀን አምኖ እንኳን ተቀብሎ ከሁለት ቀን በኋላ ሐሳቡን ቢቀይር አንድ እስላም ሆነ ክርስቲያን ተው እስላም የሆነው እንቢብል ከዛ በኋላ አንገቱን ሰይፈጣለው ነው የሚለው እምነቱ ስለዚህ ይሄን እምነት ተቀበል እንዴት ነው መሄድ የምትፈልጉት ከፈለጋችሁ ተቀበሉ ብሎ ለህዝቡ ማሳወቅ ያስፈልጋል በቃ አንገታችሁን እየተቆረጣችሁ ትኖራላችሁ ይሄን ነው ህዝቡን በደንብ መስጊዳቸው ውስጥ አውር ማድረግ አለባቸው ብዬ ነው ማስበው ነው እንጂ ይሄ ዝም ብሎ የመንግስት ብቻ ነገር አይደለም መንግስት ብቻውን ሊሰራው ህዝቡ ራሱ መነሳት አለበት በዚህ ጉዳይ ላይ ሱፊ እምነት ደግሞ ኢትዮጵያ ውስጥ ገና እስልምና ሲመጣ የነበረ እምነት ነው ይሄን እምነት ነው እንግዲህ አሁን ገብተው በመሃል ውስጥ ሆነው ሐላፊዎቹን እየገደሉ መስጊዱም ይሰጣል ገንዘቡም ይሰጣል
ከንበሩን እየጫኑ በቃ ሰዎቹን አላስቀምጥ ይያሉ ያስቸገሯቸው በዚህ ላይ ደግሞ እርምጃ ሲወሰድ ህዝቡ አዌር ካልሆነ ከመንግስትን ሊቃወሙ ነው ማለት ነው ገብቷል ገብተው አሁን መንግስት በጥንቃቄ ነው ነገሮችን እያደረገ ያለውና መንግስት ምንም ነገር እንዳላደረገ ያረከ ነው ስትናገር የነበረውና መንግስት ያንዳንዱን በጥንቃቄ ነው እየለቀመ ያለው ያንዳንዱን አከርካሪውን ነው በጥሶ የጣለው ምንም እንትን የለውም ቻንስ የለውም በኢትዮጵያ ውስጥ ምንም ቻንስ ወንድም መንግስትን ራሱ ጣልቃ እንዲገባላቸው ጠየቁት እኮ እነሱ ናቸው በቃልቻሉም ውስጥ ሆነው ገብቷል በቃ እየተጫኑ ገንዘቡን አንተ ካራቴ ጀመሩባቸው መስጊድ ውስጥ መስገጃ ቦታው ላይ በዚህ ምክንያት ነው መንግስት ጣልቃ እንዲገባላቸውና እንዲያስማማቸው የፈለጉትና ወደ መስማማቱ ሄዱበት ማለት ነው ሶስት ነው ምናምን ይላሉ ቀበሌ ይሁንልን ሂልተን ሆቴል ይሁንልን ምርጫችን ምናምን ብዙ ነገር ነው ጥያቄያቸው ግን ጥያቄያቸው አበቃ የነሱ ጥያቄ የእስልምና መንግስት በኢትዮጵያ ውስጥ ለማቆም የሸሪዓ ህግ ለማቆም ነው ጥያቄያቸው ይሄንን ደም ክርስቲያኑም እስላሙም ነቅተን ነው እኛ በደንብ ነቅተናል ያልነቃን ሄዳችሁ ነው ማታለል ያለባችሁና አላበሽ አዎ ሂልተን ምናምን እዛ ይሁንልን ነው አረል ይያላችሁ አላችሁት ምርጫው ቀበሌ ለምን ሆነ ሂልተን አሉንም ባጀት የለም ለእናንተ እዛ እንደዛ ለማድረግ እና እናንተ ዋሃቢ አሁን ነው ሱራ 95 ነው ሱራ 489 እዛው ከቁርአኑ ላይ እየተወሰደ ክርስቲያን ወንድም አይሁን ግደለው ምናምን አይደል እንደሚለው ይሄ ሱራ 495 እና ሱራ 489 አይሁድም ቢሆን ጁሽም ቢሆን ሰላም ለሁሉም አለ ሜከር ፖይንት ግን እኛዚ ኦኬ አንድ ነገር ግልጽ ሊሆንላችሁ ይገባል ታዳሚዎች ከቀደም ጀምሮ ተነጋግረንበታል ማይኩ መልሼ እሰጣለሁ እኛዚ ቴዎሎጂ ዲስከስ እናደርግ አይደለም ቁጭ አለ መጽሐፍ ቅዱስ እየጠቀስ ምንድነው ቁርአን እየጠቀስ እንደዚህ ነው ይያልክ አትንገረን አሸባሪነት ነው ምንቃወመው ያለ ነው እና ሪሊጂየስ ሴንሲቲቪቲ ያለበት ጉዳይ ነው የብዙ የዚህ እንትን ተካፋይ ያልሆኑ ሙስሊሞችን ሴንሲቲቪቲ በደንብ ማየት ያስፈልገናል እና ይሄንን ሁላችንም መገንዘብ መቻል አለብን ማይኩን መልስ ያዘው ማይክ ፍሪ አመሰግናለሁ ማዚ አንተ እኮ ብዙ ስለሰማህ ነው እዛና ይሄንን እየነገርከ ህዝቡን ትምርታቸውን ካልገለጽከው ገዳይ መሆኑን ካልገለጽከው እንዴት አርጋ ነው ህዝቡን አዌር የምታደርገው ምንድነው የምንነጋገረው ነው ካንተ ጋር በቃ ህዝቡ ማወቅ አለበት ይሄንን ገደል ፍለጥ የሚል ትምህርት መቀበል የለበትም ህዝቡን አዌር ማድረግ አለብን ነው የሚል ሐሳብ ነው ያለኝ ይሄ ግን ለሐሳቤ ነው ታዲያ ዝም ብሎ በመናብ ተነስተ ይቀወማል እንዴ ሰው ምንም ነገር ሳያውቅ ከነ ቁጥሩ እየገለጽ ገደል ፍለጥ ያለ ነው ይሄን ወሃቢ የሚያስተምረው ይሄንን ማስተማር አለበት ለህዝቡ መስጊድ ውስጥ ሁሉ ገብተን ማስተማር አለብን አሁን ሚዲያ ይፈቀድልን እኮ ነው ይያልኩ ያለሁት መስጊድ ውስጥ ለሱፊ የነበሩት ወንድሞቻችን ተከባብረን እንድንኖር የሚወዱ ጥሩ ሙስሊሞች ናቸው የሰው ስብእናን ያከበሩ ሙስሊሞች ናቸው ኢትዮጵያ ውስጥ የነበሩት የሱፊ እምነት ተከታዮች አሁን የመጡት የውሃቢ እምነት ከ200 ዓመት ያልሞላው ሳውዲ አረቢያ ውስጥ የተመሰረተው እምነት ግን አሁን ይሄንን ሊያስገቡ ሊጫኗቸው የመጡት እምነት ህዝብን የሚገድል እስልምና ያለ ጦርነት ያለ መሳሪያ ያለ ሳንጃ በፍጹም ሊስፋፋ አይችልም ብሎ የሚያምን እና ተገድላችሁም ቢሆን መቀበል አለባችሁ የሚል እምነት ነው የመጣባችሁ ይሄንን ማወቅ አለባችሁ ብለን ህዝቡን ማስተማር አለብን እኮ ነው ይያልኩ ያለሁት አንተ ላይስማማህ ይችላል አንተ ብዙ ስለሰማ ደብተራሩም ሰምታል ብዙ ሩም እየሄድክ ስለሰማ ልታውቅ ቻ እዚህ ግን ምን ሁለት ቀን ሰውን ቢኖር እዚህ ዛሬ እኔም እንዲሰማ የምፈልገው ይሄንን ነው ወሃቢ የሚለው ትምህርት ይሄ ነው ችግሩ ይሄንን መቀበል ወንድሞቻችሁ ነቶቻችሁን ይገላል ዛሬ አምነህ ሁለት ቀን ከሁለት ቀን በኋላ አልፈልግም ብትል የእምነት ነጻነት የለህም ትገደላለህ እንደ ልብ ማምለክ አትችልም ሰው እኮ የፈለገውን ማምለክ ይችላል ዛፍም ቀብቶ ማምለክ ይችላል አይደል ለክ ኖነራል እኮ ኢትዮጵያ ውስጥ ብዙ ሰው ብዙ እምነት አለ አይደል እንዴ ግን ማንንም በቀንበር ጭኖ የሚገለውም የሚያስረውም የለም ኢትዮጵያ ውስጥ አሁን ግን የመጣው ይሄ ነው በቃ ከሁለት ቀን በኋላ ብትወጣ ተከታትለው ይገሏል አንገትህን ነው የሚሰይፉ ምንም ጥርጥር የለውም ይሄ ነው ዋቢዝም ስለዚህ ይሄን ማሳወቅ አለብን ብዬ ነው የማስበው ህዝቡ በዚህ ላይ አዌር መሆን አለበት ራሱ ሚዲያም ኤፍኤም ምናምን ዝም ብሎ ኢትዮጵያ አይዶል እያለ
كاميركا بزو نجر يا كراكم بويسا واسوا لازم واتن كم يستمر إني إيه نجر ما استمر على لبة زبون بيجال كونوني اللود من أرجلنا التوباك منام من أرجلنا أجر يتفا سلازي إيه نجر مون على لبة بدم بيجتنا كا كهزبو ديسكشن يقوم يوتا لازم واتام أوير مون على لبة من يلسرون داسبو أمسك جنا له مايك فري سلام اول قران اي ثينك قران ايسبكم مطفو نجر يانتتن بسوچولنا بمنكس مكاكلالو من نجر يتشال يانن يميادغو سوچ ناتشو ازيم كوالتوكو ازيم يالو كو اكرارچوكو قرانو ايهودن كجدلك جنت غبالكو نميلوتاي وبيه مسجدوكو فلسطينيوچ کو برنوش میارکوت کو یانو ایتھیپیا وست یلم یا قران ابرن کو نورا لفل لبو زمن قران کو ایتھاف کو مندو منم نگا یلم کو سو گدلو وای یلم کو یلال اسون تاوتای ود قران انگبا وندموچ وانا سو سوچو ناچو کو دراساچو تکم سیبلی طالبانوچن یاچو است یا اون ینسو قران قران نو یلال قران سیتوچن انگتاچو قلقلا یلال سو قلا یلال تو ورزا نيتنيا الاسلام وجه ست قران عندنا عندنا بقى عندي ولات ميلو شيخوچو گن شيخوچو گن لراساچو لسلطان سيلو لغنزب نسيلو لكبر سيلو بزو نغير ادرغالو نا يايان نو سيلو يمكم نوركو كسلاموش گاركم اندي سلازي سلام له يا زعفو سونو اكو يا نغر يا نكو يتافو سونو لنغر عند لنغر نغر ازي نغر عند جيوش يا يموت مصاف صفوا مر ما دمتي كايود بستقر يالوتين مغدل يتشالال بلاو صفوا بالفو اگر نابده تيزو تكسوا يا مصافم اند تاتم تتغتغدوا ايو اند يالا سومو كوال أهل بيتان بزعلهم من نور ميتشل بلو بزوك هذا الكل. عن كتفه من بلو من بلاس كم توتال. سري يتسنت القرآن كذروم جبر زائر كويس تيام كلا. ثقافة الولاد دي زائر. مندمي. ما نيجا ما يمانو. عيلة مكو. عيلة ميا. وتركت ما عيلة مكو. يسمع هو تكادلو عيل سازي بزاري بان الدرس لنجال سلام سنت باكش بنتي بنا ما تبي بينجلس ما يكون نتارا قال እኔ በፊት ያለ ሰው አለ ትሩማን ይሰማችኋል እና አዳነ ሰላም ናችሁ እንዴ ቃል አንኬሎ ይመሳሰላችሁ ሁሉ አንክ ሮመዳን ከሪም ቢያሎኝ ጎዝ ይሰማችኋል እስቲ ከተሰማችሁ አንዳንድ ስጡኝ ይሰማችኋል ቴንክ ዩ እኔ በጣም ከምጠላው ሳብጀክት አንዱ በሃይማኖት ላይ ዲስከስ ማድረግ ነው እጄን ያወጣሁት የሞቱት ሰውዬ አሟሟታቸው ኢሰብአዊ ነው ወይስ ሰብአዊ ነው? ኢትዮጵያ ውስጥ ሰዎች መገደል አለባቸው ወይስ የለባቸው የሚለውን ጥያቄ ለመገምገም ባነሳችሁት እና በተነጋገራችሁበት መሰረት ነው እንጂ ገባብዬ በቁርአንና በመጽሐፍ ቅዱስ ላይ አንቀጽ ባንቀጽ ልንነጋገርና ለሰማም አልነበረም ኢንትረስትድም አይደለሁም ሰላም ብያለሁኝ አዳነ አንድ ነገር ልጠይቃችሁ ፈልጋለሁ ወንድሞቼና እህቶቼ ዜናዎች ይወጣሉ ከኢትዮጵያ ውስጥ የሚወጡ በአካባቢው ከሚገኙ ሰዎች የምንነገር ነገር አለ ምናልባት ዋለው ይሄን ኖትስ አድርጋችሁ ከሆነ አላደረጋችሁ ከሆነ ሼር ላደርጋችሁና በዛ ላይ ፎከስ አድርጋችሁ ራሳችሁን እንድትጠይቁና ለመልስ እንድትዘጋጁ ነው
ማንኛውም ሰው በኢትዮጵያ ውስጥ ክርስቲያን ይሁን ሙስሊም ደሃ ይሁን ሀብታም በጥይ ግንባሩ ተመቶ አንገቱ ተሰይፎ እንድሞት አንመኝም እኔ አልመኝም በእንደዚህ አይነት ሁኔታ የሚሞቱ ወይም የሚገደሉ ሰዎች በመንግስት እጅ ሆነ በግለሰቦች ወይም በሁለት ተፎካካሪ ኃይሎች መካከል አደጋ ቢደርስ መንግስት የመጠየቅ የመመርመርና እነዚህን ሰዎች ለህግ የማቅረብ ግዴታ አለበት ለምን መንግስት መንግስት ነውና መንግስት መንግስትነቱ ለህዝብ መቆሙን የሚያሳይበት ዋንኛው መንገድ አንድና አንዱ ይሄ ነው ነገር ግን አራት ካራት ያላነሱ ጥያቄዎች ተሰምሮበታል በዚህ በሼኩ አማማት ምክንያት ማለት ነው ሼኩ በሞቱበት ሰዓት 5 ደቂቃ ቤታቸው ከመግባት ለመግባት ሲከራቸው መመታታቸውና መሞታቸው በጥይት በዚያ ሰዓት የተመለከቱ ሰዎች ለፖሊስ ቢጠቁሙ ፖሊሶች ሮጦ ተከትሎ ያለመያዛቸው እንደ ሁለተኛ ጥያቄ ተቀምጧል በሶስተኛ መልክ የተቀመጠው በዚያች ደቂቃ በዚያች ሰዓት ማብራት ለምን ጠፋ የሚል ጥያቄ ተነስቷል ይሄ ከፓብሊክ የምንሳ ጥያቄ ነው ለምን ማብራት ሊጠፋ ቻለ ሶስተኛ እኚህ ሼክ ከተገደሉ በኋላ ለምን ወደ ሐኪም ቤት አልተወሰዱም እና ወደ ቤታቸው ለምን ተወሰዱ ምርመራ ለምን አልተደረገም ከመቀበራቸው በፊት እነዚህና እነዚህን የመሳሰሉ ህጋዊ ጥያቄዎች እየተነሱ ነው ለዚህ መልስ ሰጪው በዚያ ሰዓት የነበሩት የመንግስት አካላትና መንግስትም ማንኛውም ሰው በሰው ከተገደለና እርምጃ በጠላትም በወዳጅ ከተወሰደበት ተመርምሮ ውጤቱ ሳይታወቅ ማንኛውም ሰው ኢንተርናሽናሊ መቀበር እንዳለበት ይታወቃል ምክንያቱም ምርመራው ሳይጠናቀቅ የጥይቱ እንትኑ ቀለሃው ተፈልጎ ጥይቱ ከሰውየው አካል ወጥቶ የወደቀበት ቦታ ተፈልጎ ሳይረጋገጥ እነዚህ ነገሮች በምሰማው እንደ ሐሜትም ይሁን እውነተኛ ነገር ይሄ በሴት አፕ የተሰራ የግድያ ፍጻሜ ነው የሚለባባላል እኔ ገሌዶ ገሌዶ ብዬ መመስከርና መወንጀል አልችልም አላየሁትና ግን ኢንፎርሜሽን ፍሎ የሚያደርገው አሁንም በሰፊው መንግስትን ይወነጅላል መንግስት ከዚህ ወንጀል ነፃ ለመሆን አሉባልታ ሳይሆን ነፃ ለመሆን ግለሰቡ ወይም ሼኩ ወደ ሐኪም ቤት ተወስዶ ምርመራ መደረግ ሲገባ ለምን ሳይመረመሩ ተቀበሩ የሚለው ጥያቄ ሁላችንም ልንጠይቅና ልንረዳ የሚገባ ነገር ስለሆነ አብረን ልንጠይቅ ደስ ይለናል እላለሁኝ የተሰማኝን ነው የምገልጸው እንግዲህ እኔ ማወግዘውም የለኝም ማሞግዘውም የለኝም ግን ህጋዊ የሆኑ ጥያቄዎችን ለመጠየቅ ችን መነሳሳትና መዘጋጀት አለብን እላለሁኝ ስላዳመጣችሁኝ በጣም አመሰግናለሁ ድምጻችሁን የሰማኋችሁ የድሮ ወዳጆቼ በሙሉ ተደብቃችሁ እዚህ ስላገኘኋችሁ በጣም ደስ ብሎኛል ሰላምና ፍቅር ይድረሳችሁ ለወጭ ሙስሊሞች መልካም የሮመዳን ወር ያረክላችሁ ሁላችሁም ሰላም ብያለሁ ማይክ ነኝ አይ እናመሰግናለን ካዮ እኔ እቺ ሸሸሸ ትገርመኛለች መንግስትን ተጠያቂ ለማድረግ በዚህ ጉዳይ ላይ እኔ ቆልኩት ቁጭ ብለው እኮ ነው የሚያደርጉት አንዳንዴ በቃ መንግስት ይገለዋል ብለን እንድናምንላቸው ነው የሚፈልጉት በጣም ይገርም እኮ ነው እንደው በጣቱን የሚጠባ ያለ ይመስላችኋል ትሩማን አለ ትሩማን አለ መንግስት ማን ይሞት እስኪ ሰላም ለማስፈን የሚጥሩለትን አባት የሚገለው ታይማን ጎን ዘይነት ነገር የለም እንደዚህ አይነት እንትን የለም ይሄ ምንድነው እንቁላል የሚጥል ነው ማለት ወርቅ የሚጥል ዶሮን አያርድም መንግስት እንኳን እንደዚህ ያደርግ በጣም የሚገርም እኮ ነው ሊያሳምኑን ይሞክራሉ ደግሞ መንግስት ነው የገደለው ብሎ ትሩማን የለህም ትሩማን የለም መሰለኝ it doesn't fly abugida it does fly in the face of reality though
ማለት ሰፕተምበር ሰፕተምበር 17 አለ ወይ ማለሽ ወያኔ ማት ዘመድ ነው ያለው ኢትዮጵያዊነት ዘመድ ነው ያለው ኢትዮጵያ ህዝብ ዘመድ ነው ያለው ሰፕተምበር 17 just to reiterate ግን አንድ ነገር ኦኬ እዚህ ምናወራ ያለ ነው ስለ ግለሰቦች ኢትዮጵያ ውስጥ ስለሚንቀሳቀሱ ግለሰቦች እንጂ የትኛውንም ሃይማኖት ኢቫሉዌት ለማድረግ አይደለም እዚህ የተቀመጥነው ይሄንን ወደም ትመረ እንደዚህ አይነት የሬሊጂየስ ባጌጅ ምናምን ካለ እዚህ ሩም አይደለም ሌሎች ሩሞች አሉ ለዚህ ተብሎ የተከፈቱ ወደ እነሱ መሄድ ይሻላል ኦኬ የሉም ሁለቱም ዳዊት ካለ ዳዊት አለ ወንድሜ I whisper thank you. David, Adla? Sama chwalu ni gobus. Sama lo? Okay, David kala handa anda sayin. Karilla dolla wala. Okay, asay tonya dalt. Okay, Michael leke kya loikar thara yo tum nabdara hundum. ይስማ አንዳንድ ስትል ይስማ ኦኬ እኔ አሁን መጨረሻ የተናገረው ወንድሜ አንዳለ ABCA1 የተባለ የተናገረው ንግግር አብዛኛውን ጉዳዩን ወደ መንግስት ለመውሰድ ነው የተናገረው ግን እንደዛ አድርጎ የዘረዘራቸውን አማንቶች especially fidel lalqotaru sewoch lishawud ichilal teneñya cinqillat lallo sew gin police andin resa zimuwlo yiqabral yemil sew tinish hegg timirti bet gebto yetamare sew weynim tinish fidel lalqotara sew alamawaqnat naw mekniyatum police andin gudday wede fird bet siwost yemiwosdacho masrejawoch allu ye doctor utet ምን ጊዜ ፍርድ ቤት ይቀርባል ከሰው ምስክር ወጪ የፖሊስ ቴክኒካል ምስክር ወደ ፍርድ ቤት ይቀርባል የተመታው ጥይት አሁን በሰው እጅ ጋር ከተያዘው ሽጉጥ ጋር መውጣቱ በዛ ጭስ መውጣቱ ቴክኒክ ማስረጃ በላብራቶሪ ቼክ ይደረጋል ያን ቼክ ለማድረግ የሰውየውን ጭንቅላት መመርመር ይጠይቃል የተመቱበት ጭንቅላት ሆድ ይሆን ይሆናል የፈለገ ቦታ ሁለተኛ ፖሊስ ዝም ብሎ አይቀብርም ፍርድ ቤት የሰውየው ሟች ሁኔታ ለመመዘን የግድያውን ክብደት ለመመዘን ምን ያህል ጥይት እንደገባ የዶክተር ውጤት ያስፈልጋል ስለዚህ አንዳንዴ ምንናገረው ነገር ሁላችንም ያልተማርን እስከሚመስል ድረስ የሚናገር ንግግር ጠቀሜታ የለው አትሊስት ፊደል የቆጠረ እዚህ ፓልቶክ ውስጥ ይኖራል ብዬ ገምታለሁ እኔ 222 ሰው አለ ቢያንስ 200 ፊደል ቆጥሯል ብዬ ገምታለሁ ምክንያቱም ክብር ሰጣለሁ ለቤቱ ስለዚህ እንኳን ኢትዮጵያ ሀገር ውስጥ አይደለም የትኛውም ሀገር ውስጥ መንግስት የሌለው ሀገር ውስጥ እንኳን አይካሄድም ፖሊስ አንድን ሰው ገድሏል ለማለት ገዳዩን ለማረጋገጥ ማአት የቴክኒክ ማስረጃዎችን መሰብሰብ አለበት ማአት ያሸራ ግኝቶችን መሰብሰብ አለበት ጥይቱ ላይ ያለውና መሳሪያው ላይ ያለው መሰብሰብ ይጠይቃል ሰው ገደለ ለማለት የገዳይ ብቻ ስለተናገረ ገዳይ ይባላል የቴክኒክ ማስረጃ ዳብሮ ነው አቃቤ ህግ የሚከራከረው ስለዚህ አንዳንዴ የማይሆን ነገር አናውቅም ሁለተኛ እኙም ሰውዬ ለመግደል መብራት ጠፋ መንግስትኝን ሰው ለመግደል ምን መብራት ያስጠፋዋል? እኚህ ሰው እኮ ዝም ብሎ በድንፋሽ የሚሞቱ ሽማግሌ ናቸው እኮ። ይሄን ያህል ኮምፕሊኬት ያስፈልገዋል ብለን እንገምታለን? የማይሆን ነገር ነው። ሶስተኛ እኮ ገዳይ ተያዘ እኮ። መንግስት ለገደለው ነገር እኮ ያልገደሉ ሰዎችን ፍርድ ቤት አያቀርብም። ገዳይ ይዣለሁ እኮ ነው ያለው። ገዳዮችን አጣኋል ያስኩም ማለት ነው አላለም እኮ። ገዳይ ይዣለው ገዳዮቹ ደግሞ የተደራጁ ገዳዮች የኮድ ስም ከነ ኮድ ስማቸው ተደራጅተው ለሽብር የተቋቋሙ መሆኑን አቀርቧል ስለዚህ አንድ ፍርድ ቤት ውስጥ
عندن سو قداي ماسبلو من جواعات موالالو من جواعات قداي ياسينوال قداي يالو سلالة قداي يبالالويس يالو بلزا ما داباريا تكنيك ماسبجا اقابيه جاكروالوي يميلو كلاي موالال يه قدي يالو على سو نغفر ديبيت لكي دي چلال تبلو يتاسوال بكاساشتن كلاتوس اندار قابيه قزيكول ሊከድ ይችላል ተብሎ ስለሚታሰብ የቴክኒክ ማስረጃ የሚያጋልጡት ይሰበሰባሉ። ስለዚህ የማይሆን ንግግር አንናገር ሰውን ሁላ የማያውቅ አርገን አንቁጠረው አትሊስት አብዛኛው ሰው የሰለጠነ አገር ውስጥ ነው ያለው ከዚህ አቋያ እንውሰደው ወደ መንግስት ለማላከክ ሁለተኛ እኙን ሰውዬ መንግስት እንደገደል አድርጎ ከመንግስት ጋር ያለን ጥላቻና ሰባይ ርህራሄ ይለያል። እኙን ሰው የገዳይ ማውገዝ የሰብእና ደረጃ ነው የሰውነት ደረጃ ነው መንግስትን መጥላት ሌላ ነገር ነው። እኔ አሁን የተናገረው ሰውዬ መንግስትን ሊጠላ ይችላል። አንድ የመንግስት አፍቃሪ ግን ይሄን ወንድሜ ላይ እርምጃ ቢወስድ በጣም ነው የሚያሳዝነኝ። ይሄ በቃ ሰው ነው እንደ ሰው መከበር ያለበት። ስለዚህ የኙ ሰውዬ ግድያ ማውገዝና ገዳይ ወደ ፍርድ መቅረብና ቅጣት ማግኘት መንግስትን ስለጠላን ብቻ ልጅ እኮ አላቸው ሚስት እኮ አላቸው አትሊስት እንደነሱ እንኳን ማሰብ ያቅተናል እንዴ? እንደነሱ መሆን ያቅተናል እንዴ? ልክ እኛ የፈለግነው ሰው ሲታሰር እንጨዋለን። ሌላውንም ነው መብት እኮ ቦሳይድ ነው የሚቆመው። ለመብት ነፃነት የትኛው ማገር ላይ ለአንድ ሳይድ አይቆም። እኔን የደገፈ ብቻ የመብት ባለቤት አይደለም። መብት ለሁሉም እኩል የሚሞቃ ፀሐይ ናት። መብት ሁሉም እኩል የሚጎርሳ ስጦታ ናት። እኙ ሰውዬ በደረሰባቸው ድርጊት ገዳይ ተይዟል። ገዳይ ብቻ አይደለም ፓብሊክ ፎቶግራፋቸው ተለቋል። XYZ ብሎ ስም ተጠርቷል። ይሄ ነገር ተድበስብሶ ቢቀር ኖሮ ኦኬ ማን ነው የገደለው እየተባለም ሰለሰል ነበር። ፓብሊክ ሆኗል። ስለዚህ አንዳንዴ ስንናገር ማሰብ አለብን። ከኛ ጋር ይመጣጣናል ወይ ምን እናገረው ስለገገር በአፋችን ሲወጣ ከአፋችን ጋር ይመጣጣናል ብለን ማሰብ ማስፈልጋል። እና እኙን ሰውዬ የገደሉ የማውገዝ የሞራል ጉዳይ ነው። ቀድም አንድ ወንድሜ ተጠይቆ አሊ አበሽ ነው ምናምን የሚባል ሙስሊም ወንድሜ ተጠይቆ አራውንድ ዘቡስ ሄድ ነበር። እኙን ሰውዬ ቀጥታ ሾርት ኩዌሽን የቀረበለት እኙ ሰውዬ መሞታቸው ስተት ነው ወይ አይደለም የሚል ሲቀርብለት እንዲ ዙሪያ ጥምጥም ሄደ። ሌላው ቀድም አሁን የተናገረ ወንድሜ አገራችን ውስጥ አሸባሪ ለመኖሩ የሙስሊም ፌስቡኮች ላይ ሂድና ተመልከት። በእኙ ሰውዬ ላይ ግድያ የተንጸባረቀውን ጽሑፍ አንብብ። አብዛኛው አንዳንዶቹ አክራሪዎች ጨፍረዋል፣ ጥሩ ጽፈዋል፣ ደስ ብሎናል ብለዋል። በየፓልቶ ክሩሙ ማይክ ተይዞ በመሞታቸው ደስ ተብሏል። ስለዚህ የዚህ አይነት አስተሳሰብ ያለው የግድያ አስተሳሰብ እንዳለ ያሳያል። ፌስቡክ ላይ ሼር ያደረጉ ሰዎች አሉ። አሁን የሙስሊም ዌብሳይት ላይ ወይ ፌስቡክ ላይ ደስ ብሎናል ብሎ የጻፉ አሉ። ይሄ ሁላ ከየት መጣ? ስለዚህ ይሄን ማውገዝ አለብን። የሰውየውን ግዛይ መቃወም መንግስት መጥላት ይኖራል። የትኛው በመንግስት ሳይድ የትኛውም ሰው ባስተሳሰቡ መሞት የለበትም። በመቃወም የትኛውም ባስተሳሰቡ መሞት የለበትም። ሰው እንደ ሰው የትኛውም መሞት የለበትም። አስተሳሰቡ ተቻችሎ የሚሸጥበት አስተሳሰብ መሆን አለበት። መንሸራሸር አለበት። ይሄንን ነው መቀበል ያለበት። እርግጠኛ ነኝ ውጭ ሀገር ያለ ተቃዋሚ አንድም በእኙ ሰውዬ ላይ መግለጫ አላወጣም። እስከዚህ ድረስ ነው ተቃዋሚዎች የተፈተሹት። እንደ ሰው እንደ ኢትዮጵያ ዜጋ እንደ አንድ አባት ይሄን ገዳይ እናወግዛለን ብለው ያወጣሉ ብዬ ጠብቄ ነበር። ስብእናቸው ነው የተጋለጠው። ማንነታቸው ነው ውስጡ ድረስ የታየው። ሰው ለሰው ሞት ይለያያል ማለት ነው። ሲሞት እከሌ መስፈርት እንዳለው ነው ያየነው በተቃዋሚዎች። ሞት ራሱ መስፈርት አውጥቷል። ሰው የሆነ ፍጡር ግን ይሄንን ያውግዘዋል። እንደ ሰው የሚራመድ የሚበላ የሚጠጣ ሰው ያውግዘዋል። ሰውነት በቃ ይሄ ነው ቫልዩ
ከንሰሳ የሚለየን ይሄ ብቻ ነው። ስለ ነገ ማየታችንና መጥፎ ነገር ማውገዛችን ሌላው ከንሰስ ሌላ ሁሉ ሲስተማችን አንድ ነው ከንሰሳ ጋር። በተጨማሪ ቅድም አዳነ ወንድሜ አንድ የተናገረው ንግግር አለ። ይሄ መንግስት ጋር ያቀረብከው ፊስ ትክክል ነው። ነገር ግን አንድ መንግስት ዘግይቷል። መንግስት አሁን ወደ ስልጣን ሲመጡ ወደ መንግስት ፖለቲካ ሲያነሱ ነው አሁን የነቃው ያልከው ነገር ከእንደገና ደግሞ ዘግየት ብለ ወረድ ብለ ደግሞ ምን ተናግራሃል? ለምን አይተዋቸውም? ለምን ለቀቅ አይላጋቸውም? ሁለቱ ይጋጫሉ። አዳን ወንድሜ ብዙ የሰጠው ሐሳብ ጋር ስማማለሁ። ለቀቅ አርጓቸው ቢያረጋቸው ለምሳሌ እንደ ኢትዮጵያ በአለም ላይ የእምነት ነጻነት ያለበት ሀገር የለም። አሜሪካ በየአመቱ የምታወጣው የእምነት ነጻነት መስፈርት ኢትዮጵያ ላይ ጥቁር ነጥብ አስቀምጣታል። የእምነት ነጻነት ያለበት ከጎረቤታችን ኤርትራ ጀምሮ ሳውዲ አረቢያን ይዞ ጠቅላላ ጥቁር ነጥብ ያላቸው የእምነት ነጻነት የሌለባቸው ሀገሮች ናቸው። ኢትዮጵያ አሜሪካ ሁሉ ግዜ በእምነት ነጻነት ነው ተፈርጃ። ተገላብጠን ስንመጣ አሜሪካ ሀገር ውስጥ የእምነት ነጻነት የለም። መስፈርት ምታወጥ አሜሪካ ሀገር ውስጥ ጠቅላላ ሙስሊም በስረራ ውስጥ በስለላ ውስጥ የታቀፈ ነው። አውሮፓ ስለ እምነት መብት ምትታገለዋ የሙስሊሞችን በዓል አብዛኛው አውሮፓ ሀገሮች አያከብሩ። ሙስሊሞች የእረፍት ፍቃድ ሲወጡ በዓላቸው ለማክበር በፍቃድ ነው የሚወጡት። ኢትዮጵያ ውስጥ ግን የሙስሊም በዓል ይከበራል አይደለም ለጸሎታቸው መንገድ ይዘጋል። አስፈላጊውን ትብብር ይደረግላቸዋል። ኢትዮጵያ በየትኛው መስፈርት ከየትኛው ዓለም ጋር በእምነት ነጻነት ልትወዳደር አትችልም። የትኛው መስፈርት ብታመጣ ሳውድ እስራኤል ያንተ አገር ከአገሯ አልፋ ጎረቤት አገር ላይ ጫና ምትፈጥር አገር ናት። ግብጽ ላይ አክራሪ ስልጣን ይዞ የህልውና አደጋ እንዳይሆን ለሊት ከቀን ማተኛ ሀገር እስራኤል ነው። ፍልስጤም ላይ ኢራን ላይ ኢራን ላይ ኢራቅ ላይ ጎረቤት አገሮቿን ጠቅላላ ኢንዳይሬክትሊ ጫና ምትፈጥር ሀገር ናት። ለምንድን ነው እስራኤል ይሄን ታረገው? የእምነት ነጻነትን ለመድፈቅ ብላ አይደለም ለህልውናዋ ብላ ነው። ኢንዳይሬክትሊ ህልውናዋ አደጋ ላይ ስለሚወድቅ ነው። ማንኛውም አገር እምነትን ይደግፍና ግን አክራሪ አካል እንዳይወጣ ይደረጋል። እኛ አገር ግን ያመጣው ኢምፓክት ነው እንደምን ምን ኢምፓክት አመጣ? መንግስት ልቅ ባደረገው ልክ መሰረት ችግር ውስጥ ገባ። እነዚህ ኃይሎች ራሳቸውን እያደራጁ የመጡት አዳ ነው እንደምን ትናንት የዛሬ አመትና የዛሬ ሁለት አመት በተፈጠረው አይደለም። አሁን ወደ ፖለቲካና ወደ መንግስት ጥያቄ ውስጥ የገቡት የዘለቀ የውስጥ ስራቸው ነው። የቆየ ጉዟቸው ነው። ኦቨርናይት የመጣ አይደለም። አሁን መንግስት በህገ መንግስቱ መሰረት ሃይማኖታችንን ነካ ስላለ አይደለም። ለረጅም ጊዜ የሰሩበት በኋላ መንግስት ሲደርስበት አብዛኛውን ውስጡን የሚሰሩት የእርዳታ ድርጅቶች የሙስሊም ላይሰንስ ሲቀማ እየተቆሳሰሉ የመጡበት ነው። አዳም መንግስት ደረሰ። ሲስተሙ ራሱ ለ82 አመት የቆየውን የሙስሊማ ብራዘር ሲስተም ኢትዮጵያ ውስጥ እየተተከለ መጣ። ራሱ ሲስተሙ እንዳለ ኮፒ ነው ሳይዛባ እርዳታ በመስጠት ኦፊስ አከፋፈታቸው ምን ማድረግ እንዳለባቸው የድሮዎችን መስጊድ በመተው አዳዲስ መስጊድ በመክፈት ወጣት ኃይል ላይ በመስራት አሮጌውን ኃይል በማስወገድ ልክ ሙስሊም ብራዘር አው ያንግ ብራዘር ላይ ትኩረት ሰጥቶ እንደሰራ ሁላ ይህ ቻናል ኢትዮጵያ ውስጥ ነው። አሁን ለደረሰበት አደጋ ደረሰ። መንግስት ፈጥኖ ዓለም አክሸፉ እንደ ስተት ሊቆጠር ይችላል። ነገር ግን አሁን የተሰራው ስራ የቆየ ነው። የዘለቀ ችግር ነው። ለምን እርምጃ አልወሰደም የሚለው አዳነ በለም እርምጃ ፈጥኖ ሲወሰድ ሰክሰስ አይመጣም። ሰክሰስ የሚመጣው ቢያንስ አመትም ይፍቲ 3 አመጅም ህዝብና ሁኔታው በረምብ እንዲያቆም አረጋለሁ። ይሄንን ጉዳይ የዛሬ አመት መንግስት እርምጃ ቢወስድበት
አብዛኛው ሰው ባይዝድ ስለሆነ የኢንፎርሜሽን ችግር ስለሚኖርበት የመረጃ አጥረስ ስለሚኖርበት ውስጡን ሂደቱ ላይው ስለሚችል ፖለቲካሊ ክሳራ ያመጣል ፖለቲካሊ አለመነጠል ያመጣል አሁን ግን አመትም ይል ከንግዲህ ወዲያ ሁለት አመትም ሶስት አፈጅም በየጊዜው ህዝብ ያያየው ሲመጣ ለመነጠል ልክ አሳን እንደምትበላው ቀስ ይያልክ ያወጣ ሾኩን እንደምትለው ለማውጣት ይመቻል ይህ ነው ፖለቲካ እየዘገየ ቢያንስ አመትም ሊሆን ይችላል ሁለት አመትም ሊሆን ይችላል ከህዝብ እየነጠልክ ያወጣ እንደዚህ እንደግድያው እንደሌላው ነገር ህዝብ እየተማረ ሲመጣ አሁን ገዳዮችን በአራት ቀንና በአምስት ቀን አውጥቶ እንደሰጠው ለአሸባሪዎችን አውጥቶ ይሰጣል ፈጥኖ ቢመታ ግን ክሳራ ውስጥ የሚገባው ራሱ ነው ኢህአዲግ ነው አለመፍጠኑ ጠቀሜታ አለው ፖለቲካ ትርፋል ፖለቲካ ሰክሰስ አለው ውጤት አለው ለዚህ ነው ሁለት አመት ሙሉ የሆነ የገደል ማሚቱ ይመስል አንድ አካባቢ ተሰብስቦ መጮሁ ሌላው ህዝብ ያለመቀላቀሉ ውጤቱ ይሄ ነው እና ከዚህ አኳያ ብናየው የተሻለ ነው እላለሁ ቴንክ ዩ ቃዳነ ጋር ከብዙ ነገር ስማማለሁ ነገር ግን ረጋ ብሎ ግን መነጠሉ ጠቀሜታ አለው እላለሁ ቴንክ ዩ ብዙ ደቂቃ ያስኩኝ ሶሪ መጨረሻ ላይ ባልከው ግን እኔ ያልስማማም ካዳነ ጋር ነው ስማማው ካዳነ ጋር ነው ስማማው ምክንያቱም ሰው መገደል የተጀመረው ዛሬ አይደለም ኢትዮጵያ ውስጥ የዛሬ 2007-2008 ላይ ነው በመቶዎች የሚቆጠሩ ሰዎች የተገደሉት ጅማ ውስጥ አዳነ ልክነ አልተለመደም እኔ እናንተ መስማማታችን እኮ አልተለመደም እና አንዳንድ ስንስማማ ለኔ የሚገርመኝ እና ዛሬ አይደለም ወንድሜ ዳዊት ቆይቷል ረጅም ጊዜ ሆኗል መንግስት for some reason ወይ ሽሩሩ ብሏል ማለት እንኳን ምናልባት ከባድ አንደራለስ ሊሆን ይችላል እያየ እንዳላየ ግን ሆኗል ይሄንን መካዳን እንችላለን ያንን ነገር ለማጋለጥ የሞከሩ ሰዎችን እኮ ነገር ያባባሳችሁ ነው ብሎ ስር ቤት ከተቷቸው ነበር ተው ብቻ ስለሱ እኔ ብዙ ስለማቀኔም ስለነበርኩበት እዛ ምስት እንገባም ግን ተኝቶበት እንደነበረ ግን ምንም መካካዳ አንችልም ማን ነበር ቀድሞ የነበረው ዶላው አለ ዶላው እ ዶላው ድምጽ የሲቪሊቲ ዶላው ከሆነ ረጅም ጊዜ ሆኛል ዶላው አለ የለም ኦኬ ሃንክ አለ አው ዶላው ማይኩን ያዘው እስኪ እውነተኛው ትሆን ፎርጅዱ እስኪ እንስማ ማይክ ላንተ ሰላም ሰላም እንዴት ናችሁ? ማይ ታንኪ ይሰማል አይደል? ይሰማል? ኦኬ እኔ እንኳን እንግዲህ ብዙ ሰማን ከቀደም ጀምሮ በዚህ በተፈጠረው አሳዛኝ ታሪክ ማለት የተፈጠረው ነገር ሰዎች ኮንደም ማድረግ አለባቸው የሚለውን እኔ ማንም ኢትዮጵያዊ የተፈጠረውን ኮንደም ማድረግ አለበት ምክንያቱም በሀገራችን ውስጥ ተስማማም አልተስማማም በፍጹም ወደ ብጥብጥ ወደ ወንጀል የሚሄዱ ነገሮችን ማንኛውም ወገን መደገፍ ያለበት አይመስለኝም
درگیتون بچانم درگیتون مکاو مالا وسپر انگیدی نگر نگر پر نگارو بسیلی بوسپر امتاو مچه مون انگیدی آر این ایمونو مندنو اهنن درگیت مکاو ایتیوپیایی حالافندت مکنیاتم گریان یمی دگف ماننیو موگن آنریالن مان بینورم یا یمی دگف موگن کندمن نمدرگیلیت نه کزی ترسی چینو یعنی ناسابون کان ماسک میتو من دنو انگار یک دنن بیالو اره بهگ جبلاین متنو مامنو بهگ جبلاین بته የተደረገውን ድርጊት ሰምተናል ግን መንግስት ተከታትሎ ወንጀለኞችን ለፍርድ ማቅረብ አለበት ወንጀል ምንጊዜም ወንጀል ወንጀል ሊደገፍ ወይም ሊበረታታ በየትኛው ወገን አይገባም ግድያን ማን ፈጸመው የኛ ጥያቄ እሱ አይደለም ማንንም ፈጸመው ማንንም የገደለው ወገን ለፍርድ መቅረብ አለበት ይሄ ነው ግድያን ማንንም የሚደግፍ ወገን ካለ በጣም ነው የሚገርመኝ እኛ መቃወም ያለብን ያን ግድያ ሁላችንም መቃወም አለብን ግድያው ተቃውሞ ማስነሳት አለበት ለዛ ግን ፍርድ ሊሰጥ ይገባል ለፍርድ ሊቀርብ ለነዚህ ወንጀለኞች ለፍርድ ሊቀርቡ ይገባል ወንጀለኞቹ ተይዘው ፍርዳቸውን ማግኘት አለባቸው ለምን ይሄ ኮማረት እንግዲህ በየትኛው ወገን ኮንስፓይረሲ እዚህ ላይ አይሰራም መንግስት ግራሱ ገለውናል ሌላኛው ወገን ገለውናል አይ እንደዚህ ምናምን ብቻግር ለመፍጠር የሚፈልጉ ወገኖች ገለው ይሆናል እኛ ስለሱ አሁን እናወራበት የለም የሰውየው መገደል ወንጀል ነው ስለሰውየው መገደል ነው እናወራው እነዛ የገደሉ ወገኖች ደግሞ ወንጀለኞች ናቸው በህግ ፊት ፍርዳቸው ሊያገኙ ይገባል ነው የኔ አቋም እንግዲህ በዚህ ሁኔታ ላይ ተነስተን ሌሎች ነገሮች ላይ መግባት ያለብን አይመስለኝም እኔ እንደ ምክር ራሴን ሳስከም አንዴ ብትሰሙኝ ጆሮአችሁን እስቲ ለአውሱኝና እንደ ምክር ነው የምናገረው ምክንያቱም በዚህ እንነሳና የሌሉ ብዙ ነገሮችን ወደ ችግር የሚከቱን ነገሮችን እናወራለን ነውን በመሳሌ እዚህ ፓልቶክ ውስጥ የማይባል ነገር የለም በተለያየ ሩም ውስጥ ማለት ነው የእስልምና ሃይማኖት አለ እንትን ሩም አለ የክርስትና ሩም አለ የብልግና ሩም አለ የምናምን ሩም አለ የለለ ነገር የለም እነታችሁ እነቴ ነው ምነግራችሁ ዞሮ ብላችሁ ካያችሁ ማለት ነው በሃይማኖት ሩም ላይ የሚነገረው ነገር በፖለቲካ ሩም ላይ የመጣን ግን ፕሩቭ ልናረግ መጠየቅ ያለብን አይመስልኝም በየትኛው ወገን የሙስሊም ሩም ይሁን የክርስቲያን ሩም ይሁን እዛ ሂዱና የፈለጋችሁትን ተከራከሩ አውሩ ነገር ግን እዛ ላይ ያላችሁን ክርክር እዚህ ላይ የመጡ ማንኛውም ወገን ሙስሊሙን ክርስቲያኑን ሌላውም የፖለቲካ ድርጅቱን በጉዳዩ ማውራት ሳይሆን ነገርየውን አይ ለኔ ላነሳሁት አጀንዳ ይጥቅመኛልና እየተባለ የሚወራ አካሄድ ነገር እሰማለሁ እና ይሄ ሳድ ነው የሚያሳዝን ነገር እንደዛማ መሆን ያለበት አይመስለኝም ምንድነው አሁን እኔ በፍጹም ማየትም አልፈልገው ነገር ግልጽ ልንገራችሁ የኔ አቋም እኔ ኢትዮጵያ ውስጥ ማንኛውም ኢትዮጵያዊ በአገሪቷ ህግና ደንብ መሰረት ነጻነቱ ተከብሮ በእኩልነት ሃይማኖት ይኑሮ አይኑሮ ይሄ የኔ ጉዳይ አይደለም ነገር ግን በህግ ፍት እኩል ነው ህገ መንግስቱ ሁሉም ኢትዮጵያዊ እኩል ስለሚያይ በዛ መሰረት ሊዳኝ ይገባዋል እንጂ ባለው የአሶሲየሽን ሊዳኝ አይገባውም ባለው እሱ ሃይማኖት እስላም ስለሆነ ክርስቲያን ስለሆነ ወይም ደግሞ ሃይማኖት ስለሌለው ልንዳኛው አይገባም
መዳኘት ያለበት አገሪቷ ውስጥ ህገ መንግስት አለ። በዛ በህገ መንግስት የበላይነት ህገ መንግስቱ በሚለው መሰረት ሁሉም ኢትዮጵያዊ እኩል ሊዳኝ ይገባል። እኔ አሁንም ደግሜ የምናገራት ሁሌም የምናገራት ነገር አለች። ኢትዮጵያ ውስጥ የጋራ ሃይማኖት ካለን ኢትዮጵያ ውስጥ ያለው ህገ መንግስት ነው። በዛ የጋራ ሃይማኖታችን እኩል ልንዳኝ እንችላለን እንጂ ባለን እኔ ባለኝ በእስላም አመለካከት ማህዘ ጎንደርን ልዳኝ አልችልም። ጎንደር ባለው በክርስቲያን አመለካከት እኔ እስላምን ደሞ ሊዳኝ አይችልም። ፕሊስ የከዚህ ምውጣ። እኔ የምን ነው ማወራው? ምንድነው ቀድም በፍጹም መለሳት የሌለበት ነገር ካሁን በኋላ እኔ እንጂ ምን አድሚኖችም ፕሊስ ልታስቡት የሚገባ ነገር አሁን ሱራ እንደዚህ እንደዚህ ይላል በቁርአን ውስጥ እንደዚህ ግደሉ ይላል። ኖ ኖ ኖ this is not the place to discuss እንዴ እኔ እኮ ዛሬ እኛ ልንቀይረው እኮ አንችልም። ምን ማለታችሁ ነው? በቁርአን ውስጥ ግደሉ የሚል ከሆነ ግደሉ የሚለው እኛ ዛሬ እዚህ ዲስከስ አድርገን ልንቀይረው አንችልም። ሱራ እንደዚህ እንደዚህ ይላል እንደዚህ ምናምን ይላል። ነገ ደግሞ እኛ ተነስተን ኦ ባይብልን እየመረመረን ኦ ባይብል እኮ እንደዚህ እንደዚህ ይላል እንደዚህ ምናምን ምናምን በዚህ ልንከራከር አይገባንም። ፕሊስ የጋራ ሃይማኖት ካለን አገሪቷ ውስጥ ህገ መንግስት አለን። ያ ህገ መንግስት ሁሉንም ኢትዮጵያዊ በትክክል ሊያስተዳድር ይገባዋል ብለን ነው መነሳት ያለብን እንጂ ኖ ይሄ ሃይማኖት እንዲህ አይደለም ና ያ ሃይማኖት አይደለም ይሄ ምናምን እያልን የትም አንደርስም። ይሄ በፍጹም ሊነሳ አይገባውም። እኔ ምን ነው እዛ ሃይማኖት ትሩም ያላችሁ ሰዎች እዛ ሂዱና ተፈላለጡ። አይ ዶንት ሪሊ ኬር ምክንያቱም አጀንዳችሁ እሱ ነውና አፍተር ኦል መጀመሪያ በዚህ በሃይማኖት የሚከራከሩ ውስጥ ሪዋርዱ ገነት ነው። በሁሉም በኩል ገነትም ነው የሚሽ። ስለዚህ ለሚፈልገው ገነት የሚሰራውን ስራ ይሰራል። በሃይማኖት ሩሙ የምትሉትን ሂዱና በሉ። ነገር ግን እዚህ የመጣችሁ ግን በፍጹም የሃይማኖታዊ አመለካከታችሁን በሌላው በንጹህ ኢትዮጵያዊ ላይ እናንተ የምትፈልጉትን አካሄድ ያስባት አርጉት። ይሄን ልናስተምር ይገባል። በግልጽ እንደዚህ ይላል ምናምን ይላል የምትሉ ሰዎች ትንሽ አቆሙት ፕሊስ፣ ረጋ ብላችሁ ማለት ነው። ቀደም ደሞ ማን ነው ዳዊት 65 እኔ አላይክ ዩ ማን ገና ወጣት ነው ብዙ ታድጋለህ ብዙ በፖለቲካም ትበስላለህ ነው ብለው። ግን አንድ ነገር ልንገር፣ ቀደም አንተ ፖለቲካ ምን መሰለህ ፐብሊክ ፎረም ላይ መተን ስንነጋገር ረጋ ማለት አለብን፣ ነገሮችን ማሰብ አለብን። ምንናገረው ለብዙ ነው፣ ለአንድ ለሚያዳምጠን ወገን ብቻ የተወሰነ ግሩፕ ብቻ አይደለም የሚሰማን፣ ማአትም ተረስተደ የሆነ ግሩፕ ይሰማል ፐብሊክ አሬና ላይ። ስለዚህ ምንድነው ሁሉም ወገን ተስማማም ግን ፖለቲካሊ ኮሬክት የሆኑ ነገሮችን ማስቀመጥ ያሻል። ምክንያቱም አሁን የኢትዮጵያ ነባራዊ ሁኔታና የኢትዮጵያ ሙስሊሞችና ሁኔታና ሌላ ሀገር ያሉት አሜሪካ ውስጥ ወይም ደግሞ እንግሊዝ ውስጥ ያሉትን ማወዳደር አይቻልም። አንደኛ ኢትዮጵያውያን ሙስሊሞች እዛው ኢትዮጵያ ውስጥ ያሉ ለዘላለም ከድሮ ከነብዩ መፈጠር ጀምሮ የተፈጠሩ ናቸው። የመጡም አይደሉም መጣዮቹም አይደሉም ነባራዊ ናቸው። የውጭ ሀገሩን በመናይበት ጊዜ እንግሊዝና ምናምን በሙሉ ነው ከሌላ ሀገር ፈልሶ የመጣ ነው። እዛው ይበቀል አይደለም አገሪቷ የዛው ወይ በክርስቲያኒቲ ወይ በሌላ ሃይማኖት እንትን ያለች ሀገር ናት። ከዚያ ግን በህገ መንግስት ነው እነሱ የሚገዙት። ግን ደግሞ ዳዊት ምን አልክ መሰለ፣ አይ ኢትዮጵያ ውስጥ እኮ ሃይማኖታቸው በስርዓቱ ይከበራል በዓላቸውም ይከበርላቸዋል ለሙስሊሞቹ አልክ። በእርግጥ ጥሩ ነው ያልከው ልክ ነህ። ከኃይለ ስላሴ ጊዜ ሃይማኖቱ አይከበርም ነበር፣ ከዛ በፊትም የነበረው ግን ልክ አልነበረም። ያ ራሱ ምንድነው እነዚህ ኢትዮጵያውያን እኔ ማለት ነው እኔ እንግዲህ የስንት አያቴ መሰለ ኢትዮጵያዊ ነው እዛ ሀገር በስደት አይደለም የመጣሁት። እና ኢኮሊ ክርስቲያኑም እስላሙም ማን ሃይማኖት የሌለውም እዛ ሀገር ላይ እንዲህ ሃይማኖት ተከበረለ እንዲህ ምናምን ተደረገለ ተብሎ የሚደረግ ነገር መሆን የለበትም። አፍተር ኦል ዊ አር ኢትዮጵያንስ እዛ ቦታ ላይ መብታችን እኩል ተከብሮልን በእኩል እንትን እንዳኝ ነው እንጂ በህገ መንግስቱ አይ ዛሬ ሙስሊሞች ሃይማኖታችሁ ተከብሮ የለ እንዴ በዓላችሁን ታከብሮ የለ እንዴ ትላንትና አቋ ይከበር ነበር እያልን አይደለም መጥራት ያለብን። ከዛ አቋያ ነው ዳዊት 65 እሱን ልነግር ፈልጌ ነው እንጂ ሐሳቤ የተናገርከው ልክ ነው። ድሮ ባይለ ስላሴ ጊዜ ችግር ነበር፣ ከዛም በፊት ነበር። እና ዛት ሰይድ ረመዳን ከሪም ረመዳን ከሪም ለሁላችሁም እና ለሙስሊሞችም ለክርስቲያን ወገኖችም እንግዲህ ለሁላችንም ሰላም ይሁን።
እና እንደዚህ ነው አንዳንዴ ይሄ እኛ ምናምንበትን የሃይማኖት አመለካከትና አካሄድ በፐብሊክ ፎረም ላይ መተን ልክ እኛ እንደምናስበው አምጥተን ያንን ነገር ሌሎች ሰዎችም እንዲያስቡ አንጠይቃቸው ነው ይሄ ፍሪ ዲስከሽን ሩም ከሆነ የሁሉም አይነት አመለካከት መጥቶ አመለካከቱን ሰንተን ካመለካከቱ ጋር ነው እምንነጋገረው እና እንደዛ ብናየው ዳዊት ፐርሰናል አይደለም እኔ አላይክ ዩ ከምሬ ነው እና በጣም ፓሽኔት ነው ብዙ ጊዜ ትክክለኛ ዳታ ይዘው ነው የምታወራው ግን አሁን ቅድም ያልካትን ትንሽ ግን አስተካክላል ከዛ አቋያ እና አመሰግናለሁላችሁ ግን ምንም የትም አያደርሰንም ጥላቻን ማጥፋት ነው ያለብን ወንጀለኛ ካለ ወንጀለኛ በሀገራችን ውስጥ እንዲከበር ማድረግ የለብንም ወንጀለኛ መጥፋት አለበት ወንጀለኛ መታሰር አለበት ፍርድን የበላይነት የፍርድን እኩልነት የፍትህን አለመጓደል ነው ሁላችንም መሻት ያለብን ከዚህ አቋያ ነው ካለንበት ወንበር ተነስተን ሳይሆን ካለንበት ከቆምንበት አቅጣጫ ብቻ ተነስተን ሳይሆን ሁለንተናዊ መሆን አለብን ሁሉንም ወገን ስለ ኢትዮጵያ ስናወራ አንድ ኢትዮጵያዊ የለም የኔ ብቻ የምላት አይደለችም የናንተም የኔም የሁላችንም አገሪቷን የሚወድም የሚጠላም you know ሃይማኖቱን የሚወደው የሚጠላው የሌለው ያለው ሁሉም በዛች ሀገር ውስጥ ኢትዮጵያ ውስጥ ከሆነ ድረስ ኢትዮጵያዊ ነው እና ስህተት ከሆነ ስህተቱን ነው ግልጽ አድርገን ያወጣን ሰዎችን ማርጂናላይዝ ባናደርግ ጥሩ ነው ይሄ ነው ምላችሁ በጣም አመሰግናለሁ ብዙ ሰዓት ያስኩባችሁ እንደዛ ብንሆን ይሻላል ነው ምለው ታንክ ዩ የኔ ተራ ነው መሰለኝ ከሃንኬል ቀጥለው ነበርኩኝ አድሚኖች ልቀጥል ልቀጥል ወይ አድሚንስ አንድ አሳይ ኦኬ ታንክ ዩ ማይ ዘ ጎንደር ያ እኔም ነገሩ ዝም ብዬ ለማዳመጥ ነበር የፈለኩት ግን አሊ ኢብን ሐበሻና አበቃ ፈረስት ነው መሰለኝ ግን በካዮ ነው ማቀው የሎንግ ታይም የሲቪሊቲ ፍሬንድ ብዙንስ ማማ ነበር ያኔ ሁለታችሁ የተናገራችሁት ነገር ቅድም ዳዊት እንዳለው it's beating around the bush የካዮ ይሻላል የሰውየው መገደል ኮንደም አርጓል ኮንኗል ማን እንደገደላቸው አላውቅም ግን ሲገደሉ መብራት ጠፍቶ ነበር በጊዜው ወደ ህክምና ለሄዱም ብሎ መጥቀሱ which is he was implying መንግስት ነው የገደላቸው ስለዚህ መንግስትን ኮንናለው እንደማለት ነው ይሄም እንትን ነው you know ብዙ ሰዎች አሉ እዚህ ብዙ ነገር ሰምተን ይሄም እንዳውም ይሄ የዝምብ ጠንጋራ የሚያሰኘው ምሳሌ የሚያስፈልገውም አይደለም ስትሬት ፎርዋርድ ነው ማን ነው የገደለው ብዬ መናገር አልፈልግም ሰው የመሞታቸው በጣም አሳዛኝ የገደለውን ኮንደም አረጋለሁ ግን ይሄ ነው ባልልም መንግስት ነው የገደለው እንደማለት ነው ይሄ ክሊርሊ የህፃናት ያውቁታል የሰርድ ግሬድ ስቱደንት የሚያውቁት ነው እና ይሄንን ብንቶ ዝም ብለን ስትሬት ብንመጣ ጥሩ ነው አሊ ኢብን ሐበሻ ያለው እሱም እንደዚህ ሲሽከረከር ነው እንትን ለማዋል የፈለገው እግረ መንገዱን ግን ጥያቄ መልሳለሁ ስለ ሰው የሞሞት ብሎ የራሱን አጀንዳ ሊያሰማ ነው የሞከረው ጊዜውን ሊጠቀምበት ሞከረ ይሄ ንቀት ነው የሰውየው መርደር መደረግ ኮንደም ያላረገበት ምክንያትና መንግስት ነው ገዳዩ ይባላል ማለቱ ሰውየው እንኳን ተገደሉ ገዳያቸው ደግሞ መንግስት ነው ስለዚህ አይ ሪሊ ዶንት ኬር ስለ ሰውየው ሞት ግን ስለ ሞቱ ግን ገዳዩ መርደረሩ መንግስት ነው ሊለን ነው የፈለገው ይሄ ደግሞ የትም የሚያስኬድ አይደለም ይሄ we are not children ሎሬት ጸጋዬ እንደሚለው ንፍጣችን አፍንጫችን ላይ የደረቀ ህፃናት አይደለም እንኳን ይችን ሌላ ነገር you know ሌላም ነገር ማወቅ ይቻላል እና ድብብቆሽ ባትጫወቱ ጥሩ ነው ፕሊስ ሰው ተገሏል አንድ ኢትዮጵያዊ አዛውንት መርደር ተደርገዋል ዝም ብሎ ተራ መርደር ወይም በአንጓጓሮ ወይም ደግሞ በጊዜያዊ ግጭት የተነሳ ሳይሆን ኦርጋናይዝድ የሆነ ክራይም ተፈጽሟል ነገም የኛም ዘመዶች እንደዚሁ በእምነታቸው ሊገደሉ ነው ማለት ነው ይሄ ነገር ይሄ መቆም አለበት
መንግስት አስፈላጊውን እርምጃ እየወሰደ ነው እና ይሄ መርደር ነው የተደረገው ይሄ ኮንደም ማረግ አለብን የሰውየው ሲፈልጉ በጴንጤመኑ ሼክ ይሁኑ ቄስ ይሁኑ ዋላ ደብተራ ይሁኑ አይ ሪሊ ዶንት ኬር እኚህ ኢትዮጵያዊ ሰውዬ መርደር ተደርገዋል ኦርጋናይዝድ ክራይም ተፈጽሟል ኢትዮጵያ ውስጥ ስለዚህ አስፈላጊውን እርምጃ መወሰድ አለበት ይወሰዳል ሌላ ቁርአንና ቅዱስ ቁርአንና ቅዱስ መጽሐፍ ቅዱስን ያነሳን አንቀጽ ይሄ እንዲህ ይላል አንቀጽ ይሄ እንዲህ ይላል ወደሚለው ምን ገባ ከሆነ ማለቂያ የለውም it's opening a can of worms dangerous ነው እንደዛ አይነት ነገር አስፈላጊ አይደለም መጽሐፍ ቅዱስም ይሁን ቁርአን እንደፈለካቸው ለመተርጎም የሚተረጎሙ መጽሐፍት ናቸው ለዚህ ነው ብዙ የእስላም ሴክት ብዙ የክርስቲያን ሴክት ያለው ሁሉም እንደፈለገው ስለሚተረጉመው ነው እና እዚህ አምጥተን ቁርአን እንዲህ ይላል መጽሐፍ ቅዱስ እንዲህ ይላል ይላል እምናትት ከሆነ ግን ኢትስ ፕሮቮክ ነው የምናረገው ፕሮቮኬሽን ነው አይደለም ማንንም እስልምናም ሆነ ክርስትና ሃይማኖት we don't have the truth ይሄ በጌስ ነው no one has the truth እስልምና right ከሆነ ክርስትና wrong ነው ክርስትና wrong ከሆነ እስልምና right ነው እና ይሄ እንደዚህ አይነቱ ነገር አስፈላጊ አይደለም እዚህ ማምጣቱ አስፈላጊ አይደለም ሃይማኖት ደግሞ አስተሳሰብ ነው ስለዚህ የሰውን አስተሳሰብ ልክነ አስተሳሰብ ልክ አይደለም ማለቱ እኔ ተገቢ አይመስለኝም እና ይሄ ነገር ብዙ የተዛባና ብዙ የተሳሳተ ነገር ሊያመጣ እንደሚችል ታምኖበት ህገ መንግስቱ ላይ ጸድቋል አርቲክል 11 የሃይማኖት ነጻነት የሃይማኖት እኩልነት እና መንግስት ሃይማኖት ውስጥ ሃይማኖት መንግስት ውስጥ ጣልቃ እንዳይገቡ በደንብ አርጎ ደንግጎ ቁጭ አርጓል መንግስት ህገ መንግስቱ ላይ አለ አሁን ያ ህገ መንግስት ነው መከበር ያለበት የሃይማኖት ነጻነት አለ ሲባል የፈለገው ሰው የፈለገውን ነገር ማምለክ ይችላል ይሄ ያስተሳሰብ ፍሪደም ነው ለምን እንደዚህ ታስባለህ ተብሎ መብቱ መገፈፍ የለበትም የሰው ልጅ ሲፈልግ በድንጋይ ይመን ሲፈልግ በቆርቆሮ ሲፈልግ በጥጃ ሲፈልግ በአላህ ሲፈልግ በእግዚአብሔር የፈለገውን ማሰብና ማምለክ ይችላል ያንድ ሰው የፈለገውን እምነት ማምለክ የሌላውን መብት አይጋፋም ይሄ ነው የሚለው ህገ መንግስቱ የሃይማኖት እኩልነት ሲል ደግሞ አንዱ ከሃይማኖት ካንዱ ሃይማኖት ይበልጣል አንዱ ሱፒሪየር አንዱ ኢንፌሪየር መሆን የለበትም ነው አንድ ሰው የፈለገውን ሃይማኖት የኔ ሃይማኖት ከሁሉም ይበልጣል የኔ ሃይማኖት ልክ ነው ብሎ መለፍለፍና ማወጅ ይችላል ማስገደድ ግን አይችልም ሌላውን እኔ በበኩሌ ሲፈልግ ግንባሬ ላይ ታቱ ማረግ ይችላል የኔ ሃይማኖት ከሁሉም ይበልጣል ብዬ ግን የኔ ሃይማኖት ከሁሉም ይበልጣልና የኔን መከተል አለብህ ብዬ ማስገደድ ግን አልችልም ይሄ ህገ መንግስቱ ላይ ተጽፏል መንግስት ሃይማኖት ውስጥ ጣልቃ አይገባም ሃይማኖት መንግስት ውስጥ ጣልቃ አይገባም መንግስት ሃይማኖት ውስጥ ጣልቃ የሚገባ ከሆነ የተለያየ ሃይማኖት ያላቸው የመንግስት ባለ ስልጣናት የየራሳቸውን ሃይማኖት እንዲ ፑሽ ያረጋሉ ስለዚህ መንግስት ውስጥ ታጎፋር ይፈጠራል መንግስት ይፈርሳል ስለዚህ መንግስት ባለ ስልጣናት የፈለጉትን ሃይማኖት ማምለክ ይችላሉ ማስገደድ መንግስት ሃይማኖት ውስጥ ገብተው ጣልቃ መግባት ግን አይቻልም ይሄንንም ህገ መንግስቱ ላይ በደንብ ተጽፏል ህግ ተጥሷል አንድ የመንግስት ባለ ስልጣን ሃይማኖት አስገድዳለው ካለ የሃይማኖት ነጻነትና የሃይማኖት እኩልነትን ተጋፍቷል ማለት ነው ይሄ ህገ መንግስቱ ላይ ያለ ነው ይሄ እንዳለ ሆኖ እኛ ማድረግ ያለብን ምንድነው ህገ መንግስቱ ላይ ነው ፎከስ ማድረግ ያለብን እንጂ ከሌ እንደዚህ ሆነ መጽሐፍ ቅዱስ እንዲህ ይላል ምናምን ተን እንዲህ ይላል ይሄ ኢትስ አናዘር ስቶሪ ለመጽሐፍ ቅዱስ ትምህርት ሆነ ለቁርአን ትምህርት ቤተክርስቲያንና መስጊዶች አሉ እነሱ ተከሪ ያርጉ ስለዚህ ሌሎቻችሁ እዚህ የመጣችሁ ነገር የምትጭሩ ነገር ትዊስት የምታረጉ ፕሊዝ ተውን እኛ የምናወራው አንድ ትልቅ ሰው መርደር ተደርጓል ነው ስለዚህ
يا مردر كوندم مدرج على البيت إنني يا مردر روش دمو إسلام سلوهونو كريستيان سلوهونو سايهون مردر سلوهونو كريمينال سلوهونو تيزو هيج فيت مكرب على باتشونو organized يهونا كرايم كهونا which is no قطعتو لي قطل يشلال اني حقو من اندميل علاو قوم سلزي إزالا ينو فوكس مادر جالبن يسو هيوات مردر تدرقوال I don't care what his religion is إزالا ينو فوكس مادر جمي قبان إيهنو يالن إزي يما تاچو جن نگر تويست مارج من آمن مارج متفلقو مونيا چون فل We are not kids We were not born yesterday We were third grade students I didn't know سنس ميسات نگر لمن نگر موكو Please سلا دامت آچو نياما سگنا اللو مايك زفري نمسكنا للمر ساوند ماتشين تم هنكي لومي تنقر اتشوهوت بدأم تككلنو ياننو اكاهيب تكتلنو يمن قدلو يمن نقرقرو سلا امنتوش validity ايجلن يمن نقرقرو سلا يتدرقو سلا لونا قروشنو الى نقر ايجلن فرفايا انتربريتيشن وست من قبابات هي منات مدازينو يا منات مدازانو من اللبات قد يلنا هي نلبرم بناتي قرص أتشوتان انهم أسمر ريبات مالك فالقال ترومان يالا عمس لنين مالا ترومان نالا يلنا اوكي بيني كون دنا لك اتمنس ادانا الله مش مايكل لك قال له ادانا سبتمبر 17 الله عندي السوق قدم مايك فلقوا نبات ترى انا ورجو الله يا سبتمبر تفلق قال مايك لست لست وايس اوكي زمان نغرم ياو مشبين ما تنيا تفلقالو اي ثينك زاري داويتم وانا ما ذا وندا كاني حساب غير ما ساعتو اسكو اوكي طرو لو منم نورم يلوم كقنس لمنا ورا كلاتشينم منغستم موقس كاللبت يوقسون يالنو نغير جن اهون يسو يو نو من مال تفتر منو شكر يلم دام بيني يسو يو يشخو يوغزال سنوكو غزانال نغير جن اهون يتازو سوچن بيورو داويت وندمي غداو تشالو ستركتري غدا بفرد بيت ني سوچ بفرد بيت وانجلنيا هونو التفردباچو ተጠርጣሪ ማዝ መንግስት ተጠርጣሪን ይዞ እንደኛ ከትክስ ሙጭ ነው እንደኔ ሳይው የትም ዓለም ውስጥ ተጠርጣሪ ሽያዛሉ ነገር ግን ይፋ ይሆኑ ነገር ውስጥ ከመጣራ ተይዞ ከዛ በኋላ ይፋም ይሆናል ፍርድ ቤትም የነገር ይከለክላል ነገር ግን አሁን ኢትዮጵያ ውስጥ ያለው ፍርድ ቤት ሳይሆን ዋናው ኢትዮጵያ ቴሌቪዥን ዋናው እንደ ፍርድ ቤት ማክተም ያደርግ ከዛ ቤት ለተራዩ ግዜ ተታሰሩ ሰዎች አሉ። እት በተጠጣሮች ላይ ያለውን እንዳይታለፍ ብሎ አግሮ ባለ ነው ኢትዮጵያ ቴሌቪዥን ድርጅት ያ እንዲታለፍ ያደረገው ባለፈው በተታሰሩ ሰዎች ላይ። ስለዚህ ኤኒዌይ ኢትዮጵያ ውስጥ ያለው የህግ በላይነትም ይሄን ያህል የሚያስደስትም አይደለም። ግን ዋናው ምንድነው አሁን ባለፈው ፕራይቬት መለዘናው ይያሉ በህይወት ወሎ አካባቢ ያልካይዳ ዋስ ተግንቶ ነበር ብሎ ተናገረ ነበር ፓርላማ ላይ እንግዲህ አሁን ሰውየው እኒ ሸህ የሞቱት ወሎ አካባቢ ወሎ
መንግስት አሰራም ዝጉዳኔ እርካን ያዋስ ካለ ህዋስ ካለ የን ህዋስ መንቀሳቀሱ እስከሚያቆም ድረስ መንግስት ወሳ ተበረበት ዝጉዳኔ የን ጋር አደረገ መንግስት እዚ እኔ ምን ነው ምንድነው ዋን ዋን ነው አንደኛ ቅድም ዳዊት ያለፍተ የ እርምጃ ያለ መውሰዱት ጥሩ ነው የሚል ሐሳብ ሰጥቷል። እርምጃ ቀድሞ ያለ መውሰዱ እኮ ነው የሁሉ ችግር የመጣው ዳዊት ነው። በተለይዝም ላይ የተማለም ብታይ አሜሪካኖችን መዳባለም እስራኤልን ብትወስድ ፍርድ ቤትን ማይጠይቁ ራሱ ሊያፈነዳ የመጣ ኃይል ሰው አልባ አውሮፕላን ማለትም በራሱ ጊዜ የሚበራ አውሮፕላን ሰደ ነው ቦምብ የሚያረጉት ያፈነዱት እንጂ ቢዘገይ የሚባል ነገር የለም። መንግስት እንደዚህ ያደረገ ከሆነ በጣም ተሸውዷል ማለት ነው መንግስት። ወደ ተሸውዷል መንግስት ለዚህ እኮ ነው ቅድም ያልኩት ነገር አለ አረም ሲወጣ ወደ ነው ማረም ያለበት መንግስት መንቀል ያለበት ይኮ አንዳንዴ የኢትዮጵያ መንግስት ከሌው ከምራቡ ዓለም የተሻለ የሰብአዊ መብት እንክብካቤ ለማድረግም ሊጥር ይሞክራል። በጣም ፈኒ የሆነ መንግስት ኩላ እንደኔ እኮ ይፈነዳ የመጣ ኃይል ዝም ብለ ያያይህ የሰብአዊ መብትን በመፍራት ማለት ነው አመስለኝ ህዋስ ካለ ያን ህዋስ ማጥፋት ነው ያለበት መንግስት። ሌላው የተናገርኩት ምንድነው ቢተዋቸው ያልኩት ምንድነው መንግስት መጀመሪያ እኒህ ሰዎች ከሙስሊሙ ማከል ነው ያሉት እንዴው ገና በጥርጣሬ የፖለቲካም ጥያቄ ስለጠየቁ መንግስት የሚለውንም ነገር ስላልተቀበሉ ህገ መንግስቱ ሊጥስ ነው ነው ብላ ብለ ባሸባሪነትም መፈረጅ አግባብ ነው መስለኝ እንደ መንግስት መረጃው ካለው መንግስት ሁሉ ነገር ካለው ማቅረብ ነው ለህዝብ ይሄ ግናና የመንግስት ላይ የመንግስት ቆጭ ግን አንድ ዋናው ቆይ ይኮን አንድ ነገር ብቻ ግን ሲነሳ ኢቴቪላ ያወጣልሃል ፕሮፓጋንዳ መንዘት ብቻ ነው ይሄ አስከድም። አሁንም እኮ የኔ ሼክ መሞት የመጀመሪያ ነው እንጂ መጨረሻ አይደለም ከነ ቆይ ከተላል አሁን መፍትሄው ምንድነው ዋናው መንግስት ማድረግ ያለበትን ማድረግ አለበት እንደ መንግስት የህዝብን ደህንነት ማስከበር ኃላፊነት አለበት የህዝብን ጸጥታ ለማስተት ማስከበር ሆነ ለዜጎች የትም ቦታ ሄደው ወጥተው በአገራቸው ዘናለው እንደሚኖሩ እንዲኖሩ የማስከበር ኃላፊነት አለበት መንግስት ህዝብ አብሮት ህዝብንል ሙስሊሙ ጨምሮ ነው ሙስሊሙ አብዛኛው ሙስሊም ሰላማዊ ነው ግን ከመንግስት ጋር እየተባበረ ነው ብዬ ግን አውስዶ ምን ያው ነው ይሄ ሰላማዊ የሆነ ሙስሊም የሚጠይቀው ጥያቄ አለ የመጅሊስ ጉዳይ አለ የሚጠይቀው ጥያቄ ተፈታ ስለዚህ ሌላ ጥያቄ ይኖራችሁ ይችላል መፍታቸው ዜጎች ናቸው ሌላው ቅድም ዳዊት ያነሳው ጥያቄ ምንድነው ያኔ እንደ ሐሳብ አንስቶ ነበር ሙስሊሞች ኢትዮጵያ ውስጥ መንገድ ተዘግቶላቸው ይጸልያሉ ሃይማኖታቸው አገራቸው እኮ ነው ዳዊት ወንድሜ ይሄ እኮ መንግስት ሊመሰገንም አይገባውም እኮ አገራቸው ነው የተወለዱበት ነው አሮ የኖረ ህዝብ ነው ያ መደረጉ ለኔ ትልቅ ነገር ነው ብዬ አላስደው ለነሱ የተላየ ፕራይቬት የሚሰጥ አይደለም ይሄ መብታቸው ነው። እነሱም ክርስቲያን በክርስቲያን አመት ባል ላይ አብረው እንደሚሳተፉት ሁሉ ክርስቲያኑም ለነሱ አክብሮትና መንግስትም ሳይቀር ለነሱ አክብሮት የሚሰጥ የትማ ዜጋ እኮ አልመጡም እኮ
ኢትዮጵያዊ ናቸው። ስለዚህ ይሄን ትልቅ ነው ብዬ አላስብም ለኔ። እኛ እኮ ኢትዮጵያ ተወልደን ውጭም እያደግን እኮ ከምንኖርበት ሀገር ተሰደን ከምንኖርበት ሀገር እኮ የመብት ጥያቄ ጠይቀን እኮ መብታችን እኮ ቢከበርበት ጊዜም አለ እኮ። እንኳን እነሱ እዛ ሀገራቸው ነው ሀገራቸው እኮ ከአሜሪካን ጋር ከአውሮፓ ጋር እናስተያየው አንችልም እኛ ኢትዮጵያውያን። ስለዚህ ዋናው አሰራ ተቃልና ሰዓትም እያሳየ ነው። ዜብራ የትኛው ዜብራ ነው? የሜዳ አህያ ነው ወይስ የሜዳ ፈረስ ነው? የዜብራ እ ሶሉሽን ይገባል። ነገም ዛሬም መንግስት በተለይ ሃይማኖት ላይ በጣም ሴንሲቲቭ ነው። አሁን በአሁን በአንደኛ ክፍለ ዘመን ላይ እንደዋዛ የሚታይ አይደለም። አንድ ሼፍ ሲሞቱ ብቻ ኢትዮጵያ ቴሌቪዥን ላይ ያወጣ ፕሮፓጋንዳ መንዛት ለእኔ መፍትሄ ነው እያወስደውም። የሚቀጥለው ሼክ ላለመገደል መንግስትም እያደረገ ነው ዋናውን። የሚቀጥለው ቄስ የቤተ ክርስቲያን ቄስ ላለመገደቡ መንግስትም እያደረገ ነው። ይሄን ነው የኔ ጥያቄ። ላለፈ ክረምት ቤት አይሰራም፣ ለሚመጣው ክረምት ግን ቤት ይሰራል። ስለዚህ አሁን መንግስት የያዘውን ፕሮፓጋንዳ ትቶ ብዙ ነገር የሚሰራቸው ጉዳዮች አሉ። በቃ አሁን ሸሁ ተገደሉ ነሳቸውን ይማል፣ ተጠርጣሪዎችን ይዟል፣ ፍርድ ቤት ያቀርብና ይፋ አድርግ ለህዝብ። ለወደፊቱ ሌላ ሼክ እንዳይሞት ምንድን ነው ማድረግ ያለበት? ይህን መልስ ይሰጠን ያለው እየጠየቅናለን። መንግስት ህዝቦች እኮ አሁን በነጻነት ለመኖር እያስቸገራቸው ነው። ይህን ካልኩ ይበቃኛል ለዛሬው። መልካም ውይይት። ታንኪ ቨሪ ማች ሁላችሁም። ሃንከሎ እንደምን ነው ወንድሜ? ቀላል ጾም ያርግላችሁ እያለሁ የእስልምና ሃይማኖት ተከታዮችም አመሰግናለሁ። ማይኩን ነጻ አደርጋለሁ። አይ መልካም ሌሊት ላንተም አዳነ። ሻንቆ አለ ሻንቆ ታውሪንጎ ታው ላንጉጅ የኔ ቃል አለ ወንድሜ፣ የኔ ቃል አንበሳለሁ። ሰላም ብያለሁ አባ አንኬሎ ትልቅ ሰው እሰማለሁ። እኔ በቃ እኮ ብዙም ባላወራ አንኬሎ ወንድሜ ያለውን እኔ በቃ ኦልሞስት እኔ እንዳልኩት ነውና አንኬሎ ወንድሜ በተናገረው ላይ በጣም እስማማለሁ። አንኬሎ ወንድሜ ባለው ላይ እና ብዙ ጊዜ በብዙ ሀሳብ አንኬሎ ጋር የተቀራረበ ሀሳብ አለ፣ በዚህኛውም ከሱ የተለየ አሁን ሰላም ብያለሁ ፍቅር። እና እኔ በጣም ነው ያዘንኩተኝ አሁን በእነዚህ አባት ምሞት። እኔ አንድ ነገር ምን መሰላችሁ፣ እንትናን የገደላቸው እኔ 100% ሹሬ ሁኜ ይሄ ነው የገደላቸው ይሄ ነው እንትን ያለው ሃይማኖት፣ ሰላም ብያለሁ ወንድማን እንትናን የገደላቸው ምናምን ማለት እንትን አይደለም አልፈልግም። ባንድ በማይክላ ኢትዮጵያ ህዝብ ሆይ አሁን እንደምሰማ ባለሙሉ ተስፋ ነኝ። በተሻለ ድምጽ ማለት ነው እሰማለሁ አይደል? አሁን በደንብ እንደምሰማ ያ እኔ እንግዲህ አሁን እዚች 2-3 ቀን ሰማት ያለው የተለያየ ኮንስፒሬሽን ምናምን እሰማለሁኝ እና እንትን ነው እኔ ግን አንድ ነገር 100% ሱሩኝ እንዲህ ነው ማለት ስለማልችል እኔ ማለት የምችለው እኒህ አባት የሃይማኖት አባት ሙተዋል፣ ተገለዋል። ማን ገደላቸው እንዴት ተገደሉ ምናምን የሚለው ራሱን የቻለ ሆኖ ብዙም የምለው ነገር አይኖርም። ነገር ግን እነዚህ የሃይማኖት አባት የተገደሉት የሆነ ሰው ቤታቸውን ሊዘርፍ ገብቶ ወይ ምናምን አይደለም። እና
እንግዲህ እነዚህን አባት ሊያጠቃቸው የፈለገ የሆነ ሰው አለ ነው እና መንግስት እንግዲህ ይያለው ብሏል ያዛቸው ሰዎች እንዴት በምን ሆዋ የሚለው ነገር መልሱን እንሰማለን ማለት ነው ግን ጀነራሊ እንደዚህ ሃይማኖት አባቶች በላላቸው አስተሳሰብ የሚገደሉ ከሆነ በጣም የሚያሳዝን ነገር ነው የሚሆነው ለምን አንድ ሶሳይቲ ውስጥ የሃይማኖት አባቶች በሚያስተምሩት ነገር ላይ ልንስማማ ግን እነዚህ ሃይማኖት አባቶች ያንን የሚያምኑበትን ያንን የሚፈልጉትን ነገር የመስበክ መብታቸው የተጠበቀ ነው ያ መብታቸው እንደው ከሰማያዊ አምላክ ከሚሰጣቸው መብት በተለየ ምድራዊ የሰዎች መብት የሚሰጣቸው መብታቸው ነውና በጣም ያሳዝናለኝ ነው what is next no next time ኦኬ እኛ ወገን ተናደረሞ ከዛኛው ወገን አንድ አይነት ነገር እና በጣም ያሳፍራል እህቶች ወንድሞችና እኛ ወደዛ መሄድ የለብንም ወደዛ እንዳንሄድ ተገቢው ስራ መስራት መቻል አለበት ይሄ ድሮ ጀምረን ያዝነውን ተቻችሎ መኖር የሰዎችን እምነት የማክበር ባህላችን ከዚህ በለጠ ዳብሮ ሊሄድ ይገባዋል ይሄ ዘመናዊነት ምልክት አይደለም የሰዎችን አስተሳሰብ የሰዎችን ሃይማኖት ማንቋሸሽ ምንትን ማለት እንደኔ ማታስበው እንደኔ ማታስብ ከሆነ የሚለው ነገር ይውላችሁ ይሄኛው ከሰማይ የመጣ አይደለም ከኛ ካለን ካስተሳሰብ የመነጨ ነው እኛ ኢትዮጵያውያን ስንባል ሰዎችን ምንወዳቸው አዝሎንጋዝ እንደኛ ሲያስቡ እንደኛ ሲራመዱ እኛ ምናመልከውን ወይም እኛ ምናስበውን ነገር ሲያስቡ ነው ይሄ የሰዎችን አስተሳሰብ እንዳስተሳሰብ ሪስፔክት ማድረግ ሰዎች እንደኔ የማያስቡት ሁሉ የኔ ጠላቶች አይደሉም የሚለው አስተሳሰብ ይሄ ሲቪላይዝድ የሆነው አስተሳሰብ ከዛ ሲቪላይዝድ ከሆነ ህዝብ መጥለን ነው የኛ ትልቁ ችግራችን በዚህ ማንጸባረቂያው ለዚህ ነው እኔ ማቲ እኔ ምን እንደዚህ እንዲህ ነው አይ ዶንት ኖ ማቲ ለምን እንደሆነ ታውቃለህ እኔ አሁን ልዩነቱ ምን መሰለ ለምን እንደሆነ ታውቃለህ አይ ዶንት ኖ እኔ አሁን አንተ እንዲህ ሹር ነኝ ምናምን ትላለህ አይ አም ኖት ሹር ገባ አይ አም ኖት ሹር እኔ ሹር አንተ ሹር እንደሆንከው ማይክ ያዝና አስረዳንና ሹር እንሆንኛም ከሆነ እንዲህ ነው እንበል ግን እኔ ምንም ነገር እንትን በማላውቀው ምናምን ነገር ከበዳለኝ አየላለኝ ብዬ ማይክ ይዤ እንደዛ ባወራ እግዚአብሔር ይወደዋል እንዴ ዳትስ ዘ ዲፈረንስ እኮ ይሄማ ሰዎች በሚተነፍሱበት መተንፈስ ይሆናል ማቴው እንደማለም እንጂ አንተ ሹር ከሆንክ በዚህ የተነሳ እንደዚህ ኤቪደንሱ እንደዚህ ነው የምትለው የምታውቀው ነገር ካለ አስተምረን በቃ እንደዛ ከሆነ በቃ ሁላችንም እንትንላለን ማለት ነው አንድ ሳይድ ይዘን በቃ ያጠፋው ነው ገብ whoever it is በቃ ከሀገር ከወገን በላይ ምንም የለም ገብቷችኋል ዲፖለቲካ ድርጅቶች የሚኖሩት አገር ሲኖር ነው ኢትዮጵያ የምትባል ሀገር ስትኖር ነው ኢትዮጵያ ባህሯ ነች የፖለቲካ ድርጅቶችና ምናምኖች ደግሞ አሳዎቹ ናቸው እኔ እንደዛ ነው ማምነውና እኔ ዝም ብዬ እንትን ብል ዝም ብሎ ጉንጫልባ የሆነ ነገር ይሆናል ግን ጀነራል እንትን የምለው ይሄ ባህላችን ሊቀየረው ይገባል ነው እህቶች ወንድሞች ባስተሳሰብ እኔ አሁን ከማቲ ጋር በዚህ ፖይንት ላይ አልስማማም ግን በዚህ ፖይንት ላይ እኔ ከማቲ ጋር ስላልተስማማው ብቻ ማቲ የኔ ጠላት ነው አለለው ፖይንቱ እዛ ላይ ነው ያለው እህቶች እንደ ቀላል የምታዩት ነገር it is a big implication ነገር ነው እኔ ከማቲ ጋር በዚህ ፖይንት ላይ አይ ዲስአግሪ አደርጋለሁ እሱ እንደዛ ያምናል እኔ እንደዚህ አምናለሁ ነገር ግን ማቲ እንደዚህ ስላመነ ማቲ የኔ ጠላት ነው አለለም ከዚህ ነው ሁሉም ነገር የሚጀመረው ከዚህ ነው እንደኛ አስቡ አንበል ሰዎች እንደኛ ሊያስቡአቸው ሰዎች እንደ ሰዎች ነው ሊያስቡ የሚችሉት እንደ ራሳቸው ነው ሊያስቡ የሚችሉት እና ምንድነው የሚሆነው ማስተማር ነው አይዲያችንን ለመሸጥ መሞከር ነው አይዲያችን ማይገዙ ከሆነ ደግሞ አይገዙትም በቃ